ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች ጸጋ አብራር ነኝ ይሄ የኔ የዩቲዩብ ቻናል ነው መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን ሰብስክራይብ ካደረጋችሁ በኋላ ከጎን ያለችው የደወል ምልክት ተጭኖ በማጥቆር ኦል ምትሏን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ ሰላም ጤና ፍቅር ውድ በመላው ምትገኙ የዩቲዩብ ቻናል ቤተሰቦች ለእናንተ ይሁን ጸጋ አብራር ነኝ ውድ ታዳሚያን ዛሬው ለእናንተ ማደርሰው እንግዲህ ከዚህ ቀደም በደንብ ያው ኦንላይን በተለይ ዩቲዩብ ላይ በስፋት ማግኘት ያልቻላችሁን ስራዎች በተለይ ከዚህ ቀደም ስራዎችን በተሻለ ጥራትና ቀራረብ ያው በዚህ ቻናል ላይ በስፋት ወጣ አርጌ ረዘም አርጌ ያቀረብኩላችሁ ገኛለሁ በበርካቶቻችሁ ጥያቄ መሰረት ማለት ነው ለዛሬ እንግዲህ እውቁና በርካታ ስራዎች እንግዲህ ወደናንተ ከሱ ተውሽ ያደረስኩላችሁ የድራሲና ጻፊ ዘሪውን ገመቹን ፍቅርና በቀል የተሰኘው ስራውን ነው ወጣ አርጌ ሙሉን ወደናንተ ማድርሰው ጥሩ ጊዜ እንደሚሰጣችሁ ተስፋ አረጋለሁ ከዚህ ቀደም እናልባት ሰምታችሁት አሁን ያላገኛችሁት በሙሉን ክፍል ኦንላይን ላይ ወይ ደግሞ በተመሳሳይ ደግሞ ያልሰማችሁትም እንደ አዲስ በጥሩ ጥራትና አቀራረብ እንድታደምጡት እንዲሁም ደግሞ ለተውስታም ጥሩ ጊዜ ድጋሚ ንበድጋሚ ማብላላት የምፈልጉ ስቶሪውን ፍሰቱን አቀራረቡን ለእናንተ እንዲሆን እንግዲህ እንደሚከተለው ወጥ አድርጌ አዘጋጅቻለሁ ለሁላችሁም በእያላችሁበት ለምትከታተሉኝ ሁሉ ከልብ ማመስገን እፈልጋለሁ ለታዳሚያን አስተያየቶቻችሁ ይደርሱኛል በኮሜንት እንዲሁም ደግሞ ከስር ዲስክሪፕሽን ላይ እንዲሁም አልፎ አልፎም ኮሜንት ላይ የፌስቡክ የኢንስታግራም የቴሌግራም ገጽ ሊንኮችን አስቀምጣለሁ በዛም እንግዲህ የተስፈነጠራችሁ ሐሳባችሁን ማድረስ አስተያየታችሁን ማድረስ ይቻላል ጥሩ ጊዜ እንደሚሰጣችሁ ተስፋ አደርጋለሁ ውድ ታዳሚያን የደራሲና ጻፊ ዘሪውን ገመቹ ፍቅርና በቀል እነሆ ለእናንተ ፍቅር ከጥላቻ ይጠነክራል ፍቅር ጥላቻን ይደመስሳል ይሄን አውቃለሁ አምናለሁ ግን ሁሌም እንዳይሆንም ጥቂት ጥላቻ ግዙፍ የሆነው ፍቅር ድምጥማጡን የሚያጠፋበት ጊዜም አለ ይሄ በዚህ ታሪክ ውስጥ ወይም በዚህ ታሪክ ላይ የሚንጸባረቅ ሐቅ ነው ግን ደግሞ ታሪኩ ሙሉ በሙሉ እንደዛ አይደለም ፍቅር በጥላቻ ቢቆስልም ፍቅር በጥላቻ ቢደማም ግን ደግሞ ጨርሶ ሲሞት አይታየም እስከመጨረሻው ሕያው ሆኖ ይንፈራገጣል እናም በዚህ መጽሐፍ ተቀምቦ የቀረበላችሁ የሁለት ጥንዶች የፍቅርና የጥላቻ ፍትጊያ ታሪክ ነው ፍቅራቸው ከየልባቸው የመነጨ በእግዚአብሔር ማንነት ተሸርፎ የተበረከተላቸው የተፈጥሮ ጸጋ ነው በቀላቸው ኮላጆቻቸው ያለፈ ታሪክ በወርስ የተለገሱትና የውርስ አጥያት ውጤት ነው በጥንዶቹ መካከል አንድ ድልድይ አለ አንድ አዛውንት አድባር በዚህ ምክንያት በዋናነት ሙሉ ታሪኩ በሱ እሷ እሳቸው ማከል ይሽከረከራል ሌሎችም የተረክቱ አካል ይሆኑ በስተመጨረሻ የታሪኩ ምስጢር አይደር ሲተረተር ከነሱ ማንነት ጋር ተቆላልፎ የሚገኙ ሰዎች ከጀርባ ይገኛሉ ህይወት እንዴ አይደለች አንዳችን ካንዳችን ልክ እንደ ሸረሪት ድር የተሸራረብንና የተወሳሰብን መልካም ቆይታ ደራሲው እሱ እሷ እሳቸው ኪስ በብር ተሞልቶ ካዝና ቦርቅ ቢታጨቅም ከልብ ፍቅር ከነጠፈ አንተ በጣም ሊታዘንልም ይገባ ደስተራበ ድሃ ሰው ነው እሱ ኃይሌ ይባላል የ40 አመት ጎልማሳ ነው እዚህ አዲስ አበባ ተክለሃይማኖት መሃል ላይ ባለ 5 ፎቅ ህንጻ ባለቤት ነው ከህንጻው ኪራይ ብቻ ቦር ከ200 ሺህ ብር በላይ ገቢ ያገኝ ነበር በሰዓቱ የፎቁ የመጀመሪያው ግራውንድ ፍሎር ላይ የሚገኘው ሆቴል የሱ ነው ራሱ የሚሰራበት መኖሪያ ቤቱ ሳር ቤት በስራተ ገብርኤል አካባቢ ሲሆን ቤተ መንግስት መሳይ የተንጣለለ ቪላ ነው ግን እዛ ግቢ ውስጥ ሚስት የለችም እዛ ግቢ ውስጥ ልጆች አይሯሯጡበትም እዛ ግቢ ውስጥ ዘመድ አዝማድ ዝር አይለበትም ከአንድ ሽማግሌ ዘበኛና ከአንድ 65 አመት አሮጊት የቤት ሰራተኛ በስተቀር ከመኖሪያ ቤትነት ይልቅ የገዳምነት ድባብ ያረበበበት ነው ኃይሌ እንዲሞላው ሀብታም ሆኖ ሁሉ ነገር የተተረፈረፈለት ሰው ሆኖ ለምን አላገባም ይሄ ጥያቄ በቀላሉ የሚመለስ አይደለም
ለጊዜው ይሄን ጥያቄና ቆየው ኃይሌ ማግባቱን ሻግባ ለምን እንደዚህ ብቸኛና ዝምተኛ ሰው ሆነ ለምን እንደዚህ ውስጡን ደስተራቀው ጥርሱን እንደዚህ ሳቀናፈቀ ሆነ ምናልባት አንድ ጉርለት ይኖርበት ይሆናል ብላችሁ ገምታችሁናል የጤና ችግር ፈጽሞ አታስቡ የለበትም የሐኪም ቤት ደጃፍ ከረገጠ ከስንት አመት በፊት እንደነበረ እሱ ራሱ ያስታውሰው መልካጥፉ ስለሆነም ብላችሁ ልገምቱ ትችላላችሁ ፍጹም አይደለም እስኪ ስላይል ያካለይ ቁመና በመጠኑ ላውራችሁ ቁመቱ 1.82 ሜትር ነው ክብደቱ 79 አፍንጫው ሰገግ ያለ ክብ የፊት ቅርጽ ያለው ጥቁር ሉጫ ጸጉሩ ግንባሩ ላይ ድፍት ያለ ጺሙ ከጸጉሩ አንስቶ አገጩ ላይ ተንጀርጎ ፈላስፋ ያስመሰለው ቀይ ሞዴል መሳይ ሰው ነው ሲራመድ በቂንጥና በርጋታ ስለሆነ ዞትር እያቀያየረ ከሚለብሳቸው ውድ ሱፍ ልብሶች ጋር ግርማ ሞገሱ የሚያፈዝዝ አይነት ነው መቼም በቃ ማንም ሴት የኔ በሆነ ብላ የምትመኙ አይነት ሁሉንም ማሟልቶ ይሰጠው የሚባል አይነት ወንድ ግን እሱ ብቻ ነው የጎደለው የሚያቀው እሱ ብቻ ነው ካገኘው ነገር ይልቅ የተነጠቀው እንደሚበልጥ የተረዳው አዎ ይቻለም ለሱ ሳቅ ሳይሆን ለሱ ለቅሶን ይሸለመችው ፍቅርን ሳይሆን በጥላቻ ሳት መለብለብን በበቀል በትር መወገርን ነው የሸለመችው እሷ ሩት የ32 አመት ሴት ነች አይም ድንቡሽቡሽ ያለፊት በደም ግባት ይወረዛ ስል መሳይ ባይባልም ማራኪ መልክ የታደለች ከቁመቷ መዘዝ ከወደ ወገቧ ቀጠን ከወደ መቀመጫዋ ትንሽ ሰፋ ያለች እግሮቿ ለብቻቸው ውበትን የሚዘምሩ ቀንጠኛ ወጣት ነች ሩት ቀን እቤቷ ተኝታ ታረፍዳለች ከሰዓት ለባብሳና ዘነጣ ትወጣለች ከዛ ወደ ተክለ ሃይማኖት ታመራለች ሆቴል ትገባለች ወንበር ይዛ ቁጭ ትላለች የፈለገችውን ታዛለች እስኪመሽ እዛው ትቀመጣለች በዛ ቆይቷ 5 እና 6 ቢራ ልትጠጣ ትችላለች ወይም 2 ጠርሙስ ወይን ልትጠጣም ትችላለች ከፈለገች ደግሞ 3 ጠርሙስ ቢሪንዳ ያያረፈች ልትጠጣ ትችላለች ይሄን ማድረግ ከጀመረች አንድ ሳምንቱ አይደለም አንድ ወሯም እንዳይመስላችሁ ያለፉትን 4 አመታት ተኩል ያለማቋረጥ እንዲያርጋለች ደግሞ ዘወትር የምትቀመጠው አንድ አይነት ቦታ ነው የሷ መቀመጫ ላይ ማንም አይቀመጥበትም ሁሌ ሪዘርቭድ ነው ለርሷ ብቻ የተፈቀደ ማንም የማይደፍረው መንበር ከዛ ሲመሽ ሰክራ እየተወላገደች ወደ ቤቷ ተገባለች አይ እንደዛ እንኳን አታደርግም እሷና ስካር እንዲበቀላሉ አይደፋፈሩ 2 ሰዓት አካባቢ ሲሆን ከመቀመጫዋ ተነስታ ትቆማለች ቦርሷን ይዛ በሆቴሉ የጀርባ በር አልፋ ትወጣለች ከዛ አንድ ክፍል ትገባለች የለበሰችውን ረጅም ቀሚስ ወይም ጂንስ ሱሪ በብጣቂ ጉርድ ቀሚስ ተቀየረና ከንፈሯን ሊፕስቲክ አይኖቿን ኩል ተቀባና ወደ ሆቴሉ ትመለሳለች ስትጠጣ ያለችበትን ትከፍላለች ወይም አትከፍልም እንዳሰኛት ነው ከዛ ሆቴሉ ለቃ ትወጣና እዛው የሆቴሉ መውጫ በር አፍጋ ካለ የመብራት ፖል ጋር ተደግፋ ትቆማለች ወንድ ጥበቃ የሰከረ እግረኛ መጥቶ ያነጋግራታል የቀነዘረበት ባላሽከርካሪ ማቁሚያ ያዋራታል ሩት የፈለገ ቢከፈላት 5 ሰዓት ሳይልፍ ከዛች ሆቴል በራፍ ንቅንቅ አትልም እሷን የሚፈልጉ ቋሚ ደንበኞቿ ይሄን ስለሚያውቁ ሆቴል ገብተው እየጠጡ የሷ ሰዓት እስኪደርስ ጠብቆ ነው ሊያነጋግሯት የሚወጡት ለምን እንዲህ እንደምታደርግ ብዙ ሰው ግራ ይገባው ይሆናል እሷ ግን በቂ ምክንያት አላት ወይም አለኝ ብላ ታምናለች እንዲህ ስታደርግ ሆቴሉ በረንዳ ላይ ጥጉን ይዞ በመቆዘም የሚመለከታት አንድ ሰው አለ ስኪውን ያንቆረቆረ ሮዝማኑን እያቦነነ ጸውሩን በጣቶቹ ያፍተለተለ የሷ ድርጊት የዘወትርና ማያቋረጥ እንደሆነ ሁሉ የሰውየው በረንዳ ላይ ባጭሩ የግንብ ከለላ ተሸሽጎ እሷን እያጮለቀ ማየት የማይቋረጥ ተግባሩ ነው ስትደራደር ስትሰዳደብ ይታዘባታል አይ መታዘብ እንኳን አይታዘባትም ግን በውስጡ ቁስል ጥዝጣዜ ይሰቃያል አንዳንዴም ባለመኪኖች መኪኖቻቸውም ጭለማ ውስጥ አስይዘው ሲጠሯት እየተወረገረገች ስትሄድ የመኪናውን በራፍ ከፍታ ወደ ውስጥ ስትገባ መኪናዋ ስትርገፈገፍ ይሄ ሰውዬ እዛው በረንዳ ላይ ኩርምት ብሎ እንባውን እያንጠባጠበ የሲጋራውን ጭስ እያትጎለጎለ ይመለከታታል ሰዓቷ ሲደርስ የመረጠችው ጋር ትሄዳለች አዎ በሳምንት 3 ወይም 4 ቀን እንደዛ ታደርጋለች ሌላው ቀን ደግሞ ልደታ ወደሚገኘው ቤቷ ታመራለች ቤቷ ስላችሁ ወደ ተከራየችው ቤት አይምሰላችሁ ወደ ገዛ ቤቷ ነው እስኪ ስለ ቤቷ ትንሽ ላውራችሁ የምትኖረው 6 ክፍል ያለውና
ሁሉ ነገሩ የተሟላለት የድሮ ስሪት ቪላ ቤት ውስጥ ነው። ብቻውን ነው የምትኖረው። ግቢዋ 1500 ካሬ ሜትር ስፋት ሲኖረው ውስጡ 1.5 ክፍል ሚከራይ ቤት አለው። ፔኒሲዮን ነው። ፔኒሲዮኑ በቅርብ የተገነባ ነው። ቢያንስ በቀን ከ2000 ብር በላይ ገቢ ያስገባላታል። ይሄ ሁኔታውን ይበልጥ አስገራሚና ግራ አጋቢ ያደርገዋል። አንዳንዴ ታዲያ ከወንዶቹም ጋር ሆነ ወደ ቤቷ ሜዳ ያስጠላታል። እናም እንደዛ ዘነጣ እንደዛ የሚያጓጓ የተገላለጠ ሰውነት ይዛ እዛው ሆቴል አጥር ስር ቁጭ ትላለች። እንደዚህ ምታደርገው ከሌሊቱ 6 ሰዓት ወይም 7 ሰዓት ላይ ነው። ከዛም ሸርተት ብላ ኩርምት ምትብላ ትተኛለች። ያ በረንዳ ቁጭ ብሎ የሚከታተላት ወንድ ኮንፈርት ብርድ ልብስ አምጥቶ ያለብሳታል። ትራስ አምጥቶ ጭንቅላቷን ቀና በማድረግ አመሻሽቶ ትራሱ ላይ ያስተኛታል። ከዛም ከጎኗ ኩርምት ብሎ ቁጭ ይላል። እሱ ልብስ አያስፈልገውም፣ እሱም እንቅልፍ አያምሮም። ሲጠብቃት ያድራል። ዱርዬ መጥቶ እንዳይደፍራት አይደለም፣ ሌባም እንዳይዘርፋት አይደለም። በቃ ትንፋሿን ለማድመጥ፣ በቃ ካጠገቧ ብቻ ለመሆን እንጂማ አይደለም። የሷን የሱንም ደህንነት ከማንኛውም ጥቃት የሚጠብቁ ሁለት ጋርዶች ከሱ በስድስት ሜትር ርቀት በተጠንቀቅ ቆመው በንቃት ፈጥጦ ያድራሉ። የሁሉ እሷ እዛ ውጪ በረንዳ ላይ መተኛት በፈለገሽ ቀን የሚታይ ትዕይንት ነው። ከዛ ሲነጋጋና ወፎች መንጫጫት ሲጀምሩ ሩት ከእንቅልፏ ትባንናለች፣ ትንጠራራለች። ቀስ ብላ አይኖቿን ትገልጥና አካባቢውን ትቃኛለች። ያለበሳትን ብርድ ልብስ ከላዩዋ ላይ ትገፍና ትጥላለች። ከዛም ትቆምና ቀሚሷ ላይ ያለውን አዋራ ለማራገፍ ትሞክራለች። ኩርምት ብሎ ከጎኗ የተቀመጠው ሰው ለሰከንድ አፍጥጣ ታያዋለች። ከዛ ፈገግ ትልና ቦርሷን አንጠልጥላ መንገዷን ትቀጥላለች ወደ ቤቷ፣ ልብሷን ልትቀይር፣ የተሻለ እንቅልፍ ልተኛ። ወንድየውም የሷን ከአካባቢው መራቅ አረጋግጦ ከበረንዳው ተነስቶ ይቆማል። የደነዘዙ እግሮቹን ያፍታታል። ወደ ሆቴሉ ጓሮ ይሄድና ያቆማት መኪና ውስጥ ገብቶ ሞተሩን ያስነሳል። ሞተሩ እስኪሞቅለት በድካም የዛለ ጭንቅላቱን መሪው ላይ አስደግፎ ትንሽ ያሸልባል። ከዛም ይባንናል። መኪናዋን ያንቀሳቅሳል። የሆቴሉን ግቢ ለቆ ወደ መኖሪያ ቤቱ ሊተኛ። እኚህ ናቸው ሁለት ፍቅርና በቀል ያጣበቃቸው ምስኪን ነፍሶች፣ እሷና እሱ፣ ሩትና ኃይሌ። እሳቸው በሁለቱ መካከል ያሉ ብቸኛው ድልድይ ናቸው። የማንኛቸውም ትክክል አጎት እንደሆኑ ባላውቅም ሁለቱም በፍቅር አጎቴ እያሉ ነው የሚጠሯቸው። እኚህ አዛውንት ከስምንት ዓመት በፊት አውቃቸዋለሁ። አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ሁለት ኮርስ አስተምረውኛል። ፕሮፌሰር አብርሃም ይመር ይባላሉ። የራሳቸው የማስተማር ጥበብ የሚከተሉ በጥልቅ እውቀትና በራሳቸው ፍልስፍና የምህር የሚመሩ ሙሉ ምሁር ነበሩ። እርግጥ አሁን ጡረታ ወጥቷል። የሚገርመው ግን እኚህ አዛውንት መምህሬ ስለሆኑ ብቻ አይደለም የማውቃቸው፣ ከንባብ ጋር ቁርኝት ያለው አብዛኛው ኢትዮጵያዊ ቢያንስ በስም ያውቃቸዋል። በጻፏቸው በቁጥር ከስምንት በላይ በሚሆኑ የፍልስፍናና የልብ ወለድ መጽሐፎች አንቱታን ያተረፉ ጉምቱ ደራሲ ናቸው። እንደውም ዝም ብዬ ስለሳቸው ሳስብ ከእድሜ መክፋት በላይ እውቀትና ንባብ ተጋግዘው ያጎበጣቸው ይመስለኛል። ለማንኛውም ከእኚህ እጅግ ከማደንቃቸው ምሁር ጋር ህይወት አዙራ ለሁለተኛ ጊዜ አገጣጥማናለች። ባልታሰበ ሁኔታ የሩትና የኃይሌ አጎት የሆኑት ፕሮፌሰር የዚህ ታሪክ ድር ናቸው፣ አንዱን ከአንዱ የሚያስተሳስሩ። እኚህ ፕሮፌሰር ብዙ ጊዜ ጺማቸው አንዠርግገው ትከሻቸውን አግብጠው ቦርሳቸውን የሚንቀጠቀጡ ትከሻቸው ላይ አንጠልጥለው በተጎተተ እርምጃ ወደ ትሁት ሆቴል ይመጣሉ። ሩት ጎን ይቀመጣሉ። እዛ ሆቴል ውስጥ ከሷ ጎን ለመቀመጥ የሚፈቀድላቸው ብቸኛው ሰው እሳቸው ብቻ ናቸው። ከጎኗ ይቀመጡና እሷ የምትጠጣውን ይጠጣሉ። ከቦርሳ ውስጥ አንድ መጽሐፍ ያወጡና ያነባሉ። እያነበቡም ይጠጣሉ። ቆይተው ከመጠጡም ከንባቡ እረፍት ይወስዱና ከሷ ጋር ማውራት ይጀምራሉ። ሲያወራት በፍቅርና በስስት ነው። እሷም መፍለቅለቅ የምትጀምረው እሳቸው ሲያወራት ብቻ ነው። የምትረጋጋው ካጠገቧ ሲቀመጡ ብቻ ነው። የሚገርም ቁርኝት ነው ያላቸው። በፊት እንደውም አባቷ አይመስሉኝ ነበር። ቆይቼ ነው እንዳልሆን ያወቅኩት። እኚህ ፕሮፌሰር ከሩት ጋር ያላቸው አይነት ተመሳሳይ ቁርኝት ከኃይሌ ጋርም አላቸው። እሷን በሚያዩበት አይናቸው ነው እሱንም የሚያዩት። እሷን በሚዳስሱበት ፍቅራዊ መንገድ ነው እሱን የሚዳስሱት። ለዚህ ነው ይሄ ትረካ በዋናነት የነዚህ ሶስት ሰዎች ነው እምላችሁ።
አንዱ ባንዱ ህይወት ውስጥ ስር ሰዶ በቅሏል። አንዱ በሌላ ህይወት ውስጥ ተዘርግቶ ተኝቷል። ስለሚንቀለቀል እሳት ሁለንተናዊ ባህሪ ሙሉን እውነት ለማወቅ አቆም ለማስረዳት እሳት ውስጥ ሙሉ ለሙሉ መግባት ይጠይቃል። እሳት ውስጥ ደፍሮ መግባት ደግሞ መቅለጥና ከስሎ ከእሳቱ ሁሉና ጋር መዋደ ያስከትላል። የነዚህ ሁለት ሰዎች ታሪክ ይበልጥ ለማወቅ በጥልቀት ለማጥናት ወሰንኩ ለጽፈው። እርግጥ የግለሰቦችን ግለ ታሪክ ስጽፍ ጽፌን በመጽሐፍ መልክ ሳሳተም ይሄ መጀመሪያ ሙከራ አይደለም። ቀደም ብዬ 3 ተመሳሳይ መጽሐፍ አበርክቻለሁ። ልዩነቱ ከዚህ በፊት የተጻፉት መጽሐፎቼ በፖለቲካውና በጥበብ ዓለም አንቱ ስለተባሉ ግለሰቦች የሚያወሱ ነበሩ። ዝነኛ የሆኑትን ይበልጥ ዝና ለማጎናጸፍ በእኔ ፍላጎት ብቻ ሳይሆን በራሳቸው በግለሰቦቹ ጎትጓችነትና የገንዘብ ድጋፍ የተጻፉ ነበሩ። የኛው ግን ጥቅምን መሰረት ያደረገ አይደለም። የተለየ ታሪክ ፍለጋ በራሴ ብቻ ተነሳሽነት በፍቅር ልሰራው የወሰንኩት ታሪክ ነው። ቀደም የሄድኩት ወደ ኃይሌ ነበር። ያንን የተቋጠረ ገጹን ይበልጥ አጭመደድና ለምን የኛን ታሪክ ለማወቅ ፈለግ? ከውስጣችሁ በጥልቀት ርቆ የተቀበረ እውነት ያለ ይመስለኛል። እንዴት እንደዛ አሰብክ? ስለ ሁለታችሁ የምሰማውና አይኖቻችሁ ውስጥ የምመለከተው የተለያየ ነገር ስለሆነብኝ ነው። በፍጹም ስለኔና እሷ ምንም ነገር አንደበቴ ተላቆ መናገር አልችልም። እሷ እሺ ካለችኝስ? ከዛ በኋላ ጠይቀኝ ሲለኝ ተስማምቼ ወደ እሷ ሄድኩ። እሷ ከሱ የበለጠች አስቸጋሪ ነበረች። አንደኛ እንደሱ የተረጋጋች አልነበረችም። እሺቷንም ሆነ እምቢቷን ደርዝ ባለው መልኩ ማስረዳት አይሆንላትም። ጸባዩ በየሰከንዱ ተቀያሪና ግራ አጋቢ ነው። የአእምሮ ሚዛን በየሰከንዱ ከፍ ዝቅ እንደሚል ማንም ለአስር ደቂቃ እንኳን የማውራት እድሉ ያጋጠመው ሰው ማወቅ ይችላል። ስለ አንቺና ስለ ኃይሌ ታሪክ አንድ መጽሐፍ ልጽፍ ፈልጌ ነበር። እኛቱ ኃይሌ አለችኝ። ጭራሽ ስሙን እንኳን ለመጀመሪያ ቀን እንደሰማ ሰው ግራ ተጋብታ። ኃይሌ የትሁት ሆቴል ባለቤት። ርዕሱን ወደ አላሰብኩት አቅጣጫ ለውጣው። ለመሆኑ ትሁት ማን እንደሆነች ታውቃለህ? ስትል ጠይቀች። አራሏቅም በፈጠረሽ ለወቃት እስኪ ማን ነች? ገምት ካልሽን ግን የኃይሌ እናት ወይም እህት ስም ይመስለኛል። አይደለም፣ ትሁት ልጄ ነች። ያንቺ ልጅ? አዎ የኔ ልጅ ነች። የኔ ቆንጆ የልጅ ቆይንዶን ፎቶ አላሳይ አለችኝና አይፎን ሞባይሏን ከቦርሳው አውጥታ በመክፈት በአማላይ ጣቷ ገልበጥ ገልበጥ አድርጋ ትሁት የተባለችው ልጅ ፎቶ አሳየችኝ። ከ30 በላይ ፎቶ ነው ያየሁት። ትሁት ከአራስነቷ አንስቶ አሁን እስካለችበት እድሜ ድረስ በተለያየ ጊዜ የተነሳችው ፎቶ ነው። እውነትም እሷ እንዳለችው ትሁት እንደ ስሟ ትሁት የሆነች ከዛም አልፎ የምታምር መልአክ መሰል ልጅ ነች። የመጨረሻ ትልቁ ፎቶዋ የ8 ዓመት ልጅ እንደሆነች መገመት ያስችላል። ግን የገረመኝ 30ውን ፎቶ ውስጥ አንድም ከሷ ጋር የተነሳችው ፎቶ የለበትም። ይህ ደግሞ ወዲያውኑ ነው እንዴት የሚል ጥያቄ በውስጥ የፈጠረብኝ። ደግሞ ልጅቷ ከመልኳ በስተቀር ምኗም ያበሻ አይመስልም። ታድለሽ ቆንጆዬ ልጅ አለችሽ። አሁን ካንቺ ጋር ነች ነው ወይስ? ጥርጣሬ ለማረጋገጥ የሰነዘርኩት ጥያቄ ነበር። አይደለችም፣ ነጥቀውኛል። እንባዋ ያለ ፈቃዷ ተንጠባጠበ። ነጥቀውኛል ስትይ? በቃ ያለ ፈቃዴ ከጉዬ መንጭቀ ወስደውብኛል። የሚገርማ አንድም ቀን ፊቷን በአካል አይቻት አላውቅም። እርጉዝ እንደነበርኩ በደንብ አስታውሳለሁ። 8 ወር እስኪሞላኝ ድረስ አስታውሳለሁ። ከዛ ለተወሰነ ጊዜ ጠፍቼ ነበር። ማለት አእምሮ ያንቀላፍቶ ነበር መሰለኝ። ስነቃ ሆዴ ባዶ ነው። እቅፌ ላይም የሚያለቀስ ልጅ አላገኘው። ስጠይቅ የትሁቴን አንድ ወር ሲሆናት ያነሷትን ፎቶን የሰጡኝ ብጮ መንግስት አለ ብዬ ብከስ ሰሚ አላገኘው። ማንም ልጅን ሊያስመልስልኝ አልቻለም። የኔ ልጅ በመንጠቅ ጉዳይ ላይ ዓለም ጠቅላላ በአንድ ድምፅ ነው ያደመብኝ። ለዛ ነው ሰው ሁሉ የሚያስጠላኝ፣ በተለይ ወንዶች። ሳጥናኤል ለአባቴ ቢሆንና ሲኦልን ቢያወርሰኝ የጠቅላላ ወንዶች ማሰቃያ ቦታ ነበር የማደርገው። ይገርማል፣ ያን ጊዜ እንኳን ስለሚያመኝ ነበር ልጅን ከስር ያሸሹብኝ። አሁንስ አይገርምም? አሁንም ልጅን ብዬ ስጠይቅ ፎቶን ብቻ ነው የሚልኩልኝ። እስኪ አንተ ፍርድ። አሁን የገዛ ብቸኛ ልጅን ለማሳደግና ለመንከባከብ የማልችል እብድ መስላለሁ? አስደንጋጭ ጥያቄ ነበር የጠየቀችኝ። አዎ ትመስያለሽ ብዬ መቼስ አልመለስላት ዝም አልኳት። አየህ፣ አንተም እንኳን በእነሱ ሀሳብ ትስማማለህ። ዓለም ጠቅላላ እኔ መውለድ እንጂ ማሳደግ የማልችል በፍቅር አቅሌን የሳትኩ እብድ ሴት እንደሆንኩ ነው የሚያስብ። አረ እንደዛ አይደለም አልኳት። ተው በቃ። ለመሆኑ ማን ነው ልጅሽ? እኔን ጠቀሽ
እሱንም አልነግርህም። እሺ ቱት ያንቺ ልጅ ከሆነች ኃይሌ ታዲያ ይሄን ሆቴል ለምን በስሙ አሰየመ? እሱን ራሱን ጠይቀው። እሺ እንዳልሽ ስላንጂና ስላይሌስ ስላንና ስለሱ ምን ማለቴ ስለ ድሯቹ ሰማውንድ እኔ ከመተለሱ ጋር ምንም አይነት ድሮ የለኝም። ከሱ ጋር ብቻም ሳይሆን ከሌላ ከማንም ጋር ምንም አይነት ያለፈ ወይም የተጠራቀመ ታሪክ የለኝም። እኔ በየቀኑ ተወልጄ በየቀኑ የመሞት የነጋጤ ዛ ነኝ። እንደነሱ ታውቃለህ ጧት ከንቅልፌ ነቅቼ ካልገሌ ሰውድ ከናቴ ማጽን ገና የወጣው ነው መስሎ የሚሰማኝ። ማታ ወይም እኩለ ሌሊት ላይ ለምተኛት ወደ አልጋ ሲሄድ ወደ ሞት እየተጓዝኩ ያለው መስሎ ነው የሚሰማኝ። በቃ ህይወት ለኔ እንደዛ ነች። ስለዚህ ተወኝ። ምንሽ የየለት ታሪክ ለመቃረም አትፈልግም አይደል? አራፈልጋለሁ። ለምሳሌ በቀን 10 ደቂቃ ጊዜ ብትሰጪኝና በዛሽ ደቂቃ ስለሚሰማሽ ነገር ብቻ ብታጫውሽኝ ለኔ በቂ ነው። ብዙ ለፈለፍኩ ብዙ ቀባጠርኩ። እሺ ተዋለ ማግኔት ግን ከአንድ ወር በላይ ተስፋ ሳልቆርጥ ሞት ወት ነበረብኝ። ይገርማል በየቀኑ እንቢ ባለችን ቁጥር ይበልጥ የሚስጥራቸው ራብተኛ ይሆንኩ መጣሁ። ተስፋ ሳልቆርጥ ዳከሩ በስተመጨረሻም ተሳካልኝ። እሺ አለችኝ። እሺ አለችኝ በኔ ስብከት ተማርካ አይደለም እኛ ያዘውን ታጎቷ ናቸው። እሺ አስባሉልኝ። እሷን ለማሳመን እንደኔ አንድ ወር መለፍለፍ አላስፈለጋቸውም። በሁለት ደቂቃ ውስጥ ከአምስት ያልበለጡ ምጥና አረፍተ ነገር ነው ከአንደበታቸው ወጡት። እሺ አለቻቸው። እሺ አለች። ድሮ መምሬ በነበሩበት ጊዜ ወዳቸው ነበር አሁን ደግሞ ይበልጥ ወደድኳቸው። ከነገ ጀምሮ ከሰዓት በኋላ በተመቻት ሰዓት ለ30 ደቂቃ ያህል ታወራኝ። እሺ እግዚአብሔር ይስጥልኝ አልኳት። እሽቷን ካገኘው በኋላ በደስታ ተውጪ። እግዚአብሔር ምንም ሰጥቶኝ አያውቅም እንዲሰጠኝም አልፈልግም ብላ አሳቀቀችኝ። እሺ ይሁን አመሰግናለሁ። እንድታመሰግኝም አልፈልግም አጎቴ እሺ በስላለኝ ነው እሺ አልኩ። እሺ እንዳልሽ ግን የት ነው የሚመችሽ? ማለት የት ነው የምንገናኘው? ከሰዓት በኋላ ብያለሁ አይደል? አዎ ማለት ቦታውን ነው የጠየቁሽ። አዎ ከሰዓት የት እንደምገኝ አታውቅም? ቱት ሆቴል ነዋ። ታዲያ ለምን ትጠይቀኛለህ? አለችኝ። ሀሳቧ እንዳትቀየር በመስጋት በፍንደቃ ቶሎ ብዬ ከሷ ተለየውና ወደ እሱ ሮጥኩ። እሻለችኝ እኮ በቅጡ ሰላም ሳለለው እንኳን ነገርኩት። ሰላሜ እሻለች? አረ ምን ሰላሜ ሩት ነው እሻለችኝ። ገብቶኛል። ለኔ ግን ያው ሩት ሳትሆን ሰላሜ ነች። ተጀመራልኩ በሆዴ። እንደዛ ነው። ለማንኛውም እሺ ብላኛለች። ደገምኩለት። መልሶ ወደ መብረዱ እየገባ አይ ጥሩ ነው አለኝ። ስለዚህ አንተም እሺ ብለኛል አይደል? አላደርገውም ብሎ ነገሩን ከእንደገና እንጭጭ አደረገብኝ። አረ ተው ኃይሌ፣ እንዴ እሷን ለማሳመን ምን ያህል እንደለፈው ታውቃለህ። ሁለታችሁም ካልተባበራችሁኝ ተደብቋል ብዬ የማስበው ንጹህ እውነትን እንዴት አድርጌ ፈልፍዬ ማውጣት እችላለሁ? ንጹህና ቆሻሻ የሚባል እውነት የለም። እውነት ያው እውነት ነው በማለት በተቀመጥኩበት መቀመጫ ጎልቶኝ ጥሎኝ ሄደ። ግን አሁንም ተስፋ አልቆረጥኩም። ከሳምንት መመላለስ በኋላ በከፊል ተስማማልኝ። በየቀኑ እሷ የምትተርክልኝን ታሪክ ከጻፍኩ በኋላ ላስነበበው፣ ከዛ ባነበበው ታሪክ ላይ በመመርኮዝ በሱ በኩል ያለውን እምነትና እውነት ሊነግረኝ ምርጫ ስለሌለኝ በሱ መንገር ተስማማው። ከዛም ፕሮፌሰር ጋር ሄድኩ ላመሰግናቸው። ጋሼ ሩት በጥያቄ እንድትስማማ ስላሳመኑኝ በጣም አመሰግናለሁ። ይህ ስራ ለኔ በጣም አስፈላጊ ነበር። ለመሆኑ እኔ አንድ ወር ለምኛት ማሳመን ያልቻልኩትን እርሶ በደቂቆች ያሳምኗት ምን ብሎ ነው? እሱን እንኳን አልነግረም። ይሁን ለማንኛውም አመሰግናለሁ። በምጽፈው መጽሐፍ ጠቃሚነት አምኖበት እሷንም ስላሳመኑልኝ በጣም አመሰግናለሁ። አይ በምጽፈው መጽሐፍ ጠቀሜታ ስላመንኩበት አይደለም። እና ታዲያ ለምንድን ነው? አየ
እንደምታየው ሩት ችግር ላይ ነች። የሷ ችግር ደግሞ እሷ ላይ ብቻ በቃ አይደለም፣ ለኃይልም የተረፈ ነው። ለእንደዚህ አይነት ችግር ደግሞ ማውራትና መተንፈስ ዋናውና ፍቱን መድኃኒት ነው። በሁለቱ መካከል ያለ ፍቅር ለኒኩሌር መስሪያ ታስቦ እየተብላላ ለዘመናት የቆየ ዩራኒየም አይነት ነው። የታመቀና በቁጭት የታጨቀ ኃይል። ይህንን መጽሐፍ ስታዘጋጅ እርግጠኛ ነኝ ከልጅነታቸው ጀምሮ ያለውን የረሱትን የዘነጉትንና የሸሸጓቸውን ታሪኮች እንዲያወሩልህ ስታደርጋቸው ያጡትን ነገር እያስታውሱ ይመጣሉ። የጥላቻቸው መንስኤ እርባና ቢስ፣ የፍቅራቸው ጥልቀት ወሰን አልባ እንደሆነ ሊገለጽላቸው ይችል ይሆናል። በሂደት አንተ ምክንያት ትሆናቸውና ራሳቸውን በራሳቸው እያከሙ አንዳቸው ስለ አንዳቸው መልካምነት ይበልጥ እያሰቡ ይመጣሉ። ያ ደግሞ በተለይ ለሩት በአማኑኤልም በጸበልም ነቅሎ ሊወጣላት ያልቻለው የአእምሮ መናጋት ሊያስተካክልላት ይችላል። ያን ተስፋ ስላደረኩ ነው ያሳመንኳት። አመሰግናለሁ። ግን ሩት ህክምና ሙከራ ነበር እንዴ? አዎ፣ 2 ዓመት አማኑኤል 6 ወር ጸበል አሳልፋለች። ያው አብሮ አሳልፈዋል ብለ ይቀላል። እሷ ስትታመም እሱም ይታመማል። ሲሻላት ይሻለዋል። ስታዘን ያለቅሳል፣ ስትደሰት ይፈጋል። የሚያስቀና ፍቅር ነው። ከልብ ያላሰብኩትን አፌ ላይ መጣልኝን አድናቆት ተናገርኩ። የሚያስቀና አልከው? ይሄ ምኑም የሚያስቀና እባክህ። የእነሱን ታሪክ ይበልጥ ጠልቀ ስታውቀው እንደማያስቀናና ፍቅር ሳይሆን መርገምት እንደሆነ ይገባል። አየ፣ ፍቅር ጠልቅ ትርጉም ያለው ቃል ነው። ዮሴፍ አምሮት ያን ሁሉ ጎረምሳ አፍቅሬያለሁ ይላል። ልቡ በውበት ድማሚት የተሰነጠቀውም ያው ሌላ ስም የለውም አፍቅሬያለሁ ይላል። ልቡ በመውደዱ የተነሳ ቀልጦ ባፈቀረው ነገር መላ አእምሮ ተነጥቆ ደብደት ወይም ወደ አምልኮ የተሸጋገረው ያው እሱም አፈቀርኩ ብቻ ነው ማለት የሚችለው። ፍቅር እንደ ትምህርት በደረጃ አይከፋፈልም። ፍቅር እንደ ጠጠር ቁስ በኪሎ ተመዝኖ የገሌ ፍቅር ይህን ያክል ኪሎ ነው የዛኛው ደግሞ ይህን ያክል ኪሎ ይመዝናል አይባልም። ፍቅር በከፊልና በልብ ወለድ አሰማምረንና ያሽሞንሙነን ለመግለጽ እንሞክራለን። ግን ማሳየት የምንችለው የፍቅርን ከፊል እውነታ ብቻ ነው። ፍቅር እየተንቀለቀለ የሚነድ እሳት ማለት ነው። ስለ እሳት ለማስረዳት የነበልባሉን ቀለም ወይንም ሰውነታችን ስለሚለበልበን ነበልባል ሙቀት በመግለጽ ለማስረዳት እንሞክር ይሆናል። ግን ይሄ የእሳትን ሁለንተና የተፈጥሮ ለማወቅ አቆም ለማስረዳት በቃ አይደለም። ስለ እሳት ሁለንተና የባህሪ ሙሉን እውነታ ለማወቅ እሳት ውስጥ ሙሉ በሙሉ መግባት ይጠይቃል። እሳት ውስጥ ከተገባ ደግሞ መቅለጥና ከስሎ ከእሳቱ ህሉና ጋር መዋሃድ ያስከትላል። ከእሳቱ ህሉና ጋር መዋሃድ ማለት ደግሞ ያው እሳት መሆንና ስለ እሳት ለማስረዳት አንደበትም ፍላጎትም ማጣት ነው። እና በዚህ ስሌት መሰረት በሩትና በኃይሌ መካከል ያለው ፍቅር ሙሉ እውነት ለማወቅ ለማንም ይቻል አይደለም፣ ምናልባት እነሱ በተነከሩበት ደረጃ ፍቅር ውስጥ ለገባ ካልሆነ በስተቀር። በእነሱ መጠን ፍቅር ውስጥ መነከር ደግሞ ያው እንደምታየው በመንፈስ መጥፋትን ያስከትላል። የእድሜ እርጅና ነፍስ ከነንቃቷና ብቃቷ ማደሪያ የሆነውን የደከመ አካልን ተለይታ ወደ ዘላለማዊ እሷነቷ መነጠቂያ ወቅቷ መቃረቡ ማስጠንቀቂያ ምልክት ብቻ ሲሆን፣ የአእምሮ እርጅና ግን በአካል ውስጥ በጊዜያዊነት ያደረችው ሕያዊቷ ነፍስ ኃይሏ ከስሙ በሚንቀሳቀሰው አካል ውስጥ በድንዛዜና በፍዘት ላይ መገኘቷ ማሳያ ነው። ከቀጠሮ የ30 ደቂቃ ቀድሜ ነው ትሁት ሆቴል የተገኘሁት። ከ10 የማይበልጡ ደንበኞች እዚህም እዛም ፈንጠር ፈንጠር ብለው ሲስተናገዱ ይታያሉ። አይኔ ቀድሞ የተመለከተው ሩትን ነው። ተመስገን ቦታዋ ላይ ትገኛለች። መቼስ ቦታዋ የብቻዋ ግዛት እንደሆነች ነግሬያቸዋለሁ። ሌላ ተስተናጋጅ ወደ እሷ በቀላሉ እንዳይሄድ እንደ ካሻሪ ቤት ከወገብ በታች በሆነ በመስታወት የተከለለና 2 መለስተኛና ምቹ ሶፋዎች የተቀመጡበት ቦታ ነው። አሁን የነማወራው በራፉ ጋር ቆሜ ከመስታወቱ አሻግሬ በሩቅ እያየዋት ነው። ስለተቀመጠች የለበሰችው ቀሚስ አጭሩን ረጅም ለመለየት ቢያዳግተኝም ሰማያዊ ቀለም ያለውና ውበቷን እያጎላ እንደሆነ እየታየኝ ነው። ጸጉሯን ዝም ብላ ጀርባዋ ላይ በትኗለች። ያ እንደ መቃ የተመዘዘ አንገቷን ወደ ግራ 45 ዲግሪ ያህል ዘንበል አድርገዋለች። አንድ ከሚላት ጠርሙስ ግማሽ ድረስ ከተሞላ ብርጭቆ ጋር ከፊት ለፊቷ ካለ ጠረጴዛ ላይ ቁጭ ብሏል። ወደ እሷ አላመራሁም። በራፍ አካባቢ ወንበር ፈልጌ ተቀመጥኩ። ኃይሌን ከተቀመጥኩ በኋላ ነው ያየሁት።
ከሩት መቀመጫ በተቃራኒ ኮርነር ላይ ካለ የካሸሪ ወንበር ላይ ተቀምጧል። እንደ ሁሉ ጊዜው ፊቱ እንደተጨማደደ ሲሆን እንደወትሮ በሱፍ ሽክ እንዳለ ነው። የቀጠሮ ሰዓት እስኪደርስ መጠበቅ አለብኝ። እስከዛው ማኪያቶ አዘዝኩ። እንዲያነቃቃኝም እንዲያረጋጋኝም ይህ ነገር እንዲበላሽብኝ አልፈልግም። የሥራ ዘመኔን ሙሉ ተዋቂ ሰዎችንና ባለስልጣኖችን ቃለ መጠይቅ ሳደርግና ሳናዘዝ ነው የኖርኩት። እንደ ዛሬው ቀን ግን የተጨናነኩበትን ቀን አላስታውስም። አይደርሰለ ደረሰና በመልክት ወደሱ አንድጠጋ ፈቀደችልኝ። ማስተዋሻ ደብተሬና መቀረጫ ቴፔን ያስኩና መቀመጫዬን በመልቀቅ ወደሱ አመራው። የመስተውት ከለላው ጋር ልደርስ 2 ሜትር ያህል ሲቀረኝ አንድ ከሷ በቅርብ ርቀት ላይ ተገትሮ የነበረው ወጠምሻ ተንደርድሮ መጣና ፊቴ ተጋርዶ አስቆመኝ። ጌታዬ ወዴት ነው? ሩት ጋር ወደሷ መሄድ አይችልም። እራሷ ነች እኮ እንድንገናኝ ፈቀደችልኝ። ይቅርታ ጌታዬ፣ ማጣራት አለብኝ። እዚሁ ቆሞ ይጠብቁኝ ብሎ ልክ ቤተ መቅደስ እንደሚገባ ታማኝ ባውራ ጣቱ ብቻ ወለሉን እየረገጠ ወደሷ ተጠጋ። ቀረባት፣ እጆቹን ወደ ኋላ አጣመረና አጎነበሰ። ከዛም ለሹክሹክታ በቀረበና ለኔ ሊሰማ በማይችል ድምጽ ነው የነገራት። የሷ ጀርባ ብቻ ስለሚታየኝ ምን እንዳለችው አላወቅኩም። ብቻ ነሸጥ አድርጓት ዞር አድርግልኝ ብላ ትእዛዝ እንዳትሰጠው ፈራሁ። ልጁ እንዳካሄዱ ተመለሰና መጣ። ፊቱን ወደ ኃይሌ ያዞረ፣ አይኖቹን ተከትዬ አንገቴን አሽከረከርኩት። ኃይሌ አንገቱን ከፍ ዝቅ በማድረግ የይሁንታ ምልክት ሲሰጠው አየሁ። እንግዲህ ወደ ሩት ለመጠጋት የሷ ፍቃድ ብቻ ሳይሆን የኃይሌ ፍቃድም የግድ ነበር ማለት ነው። በዝግታ ገባውና በጸጥታ ከፊት ለፊቱ የተዘረጋ ክፍቱ ሶፋ ላይ ተቀመጥኩ። ዝም አልኩ። ዝም አለችኝ። 5 ደቂቃ አለፈ። አቤት እንዲህ አይነት ዝምታ እንዴት ያስጨንቃል! ዝምታ ወርቅ ነው የሚሉ ሰዎች ምን ያላሁን በኔ ቦታ ተቀምጠው ወርቅ ምን ምን እንደሚል ባጣጣሙ። እሺ ደራሲው ነው ጻፊው፣ ወይን ትሞክራለህ? አለችኝ። አይ ይቅርብኝ፣ ጉዳይ ምን እንደሆነ ሙሉ በሙሉ እንደማያውቅ ሰው። እሺ ምን ነበር? አለችኝ። መጀመር እንችላለን? ጀምርን እኮ። ማስታወሻዬን ገለጥኩና ብዕሬን ቀሰርኩ። ድምፅ መቅረጬን አስተካክዬ ድምፅሽን ብቀዳው ቅር ይልሻል? እንደፈለክ አለችኝ። ግድ የለሽ ሆና አመሰግናለሁ። ምስጋና አልወድም። እሺ ይቅርታ። አቦ ይቅርታም አልወድም። ድንግርግር ይወጣ። እሺ ወደ መጀመሪያ ጥያቄ ልግባ። ኡፍ ጥያቄም አልወድም። ብስጭጭት አለችብኝ። ታዲያ ምን ይሆን የምትወደው ስል ራሴን ጠየቅኩ። ታዲያ እንዴት ይሁን አልኳት። አውሪኝ አይደለ ያልከው? በቃ ዝም ብለን እናውራ። እሺ እዚሁ አዲስ አበባ ውስጥ ነው የተወለድሽው አይደለ? ሳላስበው አልወድም ያለችኝን ጥያቄ የጠየኳት። እሷ ግን ስላላስተዋለችው ትመልስልኝ ጀመር። አዎ እዚሁ ልደታ፣ አሁን የምኖርበት ቤት ውስጥ ነው የተወለድኩት ያደግኩትም። እንደዚህ እንደምታይኝ እስካረጅ ድረስም እዛው ነው የኖርኩት አለች። ስለ ወላጆች ላውራ መሰለኝ። አባቴ ቀላል ሰው እንዳይመስል የተፈራና የተከበረ የኃይለ ሥላሴ ዘመን ባላባት ነበር። ባላምባራስ ሞገስ ይመር ይባላል ነው። ያው አባቴ ቢሆንም በጣም ትልቅ ሰው ስለሆኑ አንተ ማለት ይከብደኛል። እንዳልኩ በንጉሱ ዘመን የሲዳሞ ባላባት ነበሩ። በዚህ የተነሳ ግማሽ የሲዳሞ መሬት የእሳቸው የግል ይዞታ እንደነበር ሲያወሩ ሰምቻለሁ። በዛ መሬታቸው ተለክቶ የማያልቅ ቦሎቄና ቡና ያመርቱ ነበር። እዚህ አዲስ አበባም ከሶስት በላይ ምን የመሳሰሉ የንግድ ቤቶች ነበሯቸው። ይህ ሁሉ ግን ከንጉሱ መንግስት መገርሰስ ጋር አብሮ ወድሞባቸዋል። አባቴ ሲዳሙ ንብረት ብቻ አልነበረም፣ ሙሉ ቤተሰብ ነበራቸው። የመጀመሪያ ሚስታቸውና ከሷ የወለዷቸው 3 ልጆች ጋር ይርጋ ጨፌ በተንጣለለ ሙሉ ቤት ውስጥ ይኖሩ ነበር። ግን ልክ የለውጡ ነፋስ እንደተሰሙ በሌሊት እንደተኙ ቤታቸው ከውጭ ተቀርቅሮ እሳት ተለቀቀበት። ንብረታቸው፣ ልጆቻቸው፣ ሆኑም በወቅቱ ቤት ውስጥ የነበሩ አገልጋዮቻቸው በሙሉ በእሳቱ ተበልተው ከሰል ነበር የሆኑት። ያንን ያደረገው ሰውዬ ዋና ዓላማው ቤተሰቡን መግደል ሳይሆን አባቴን ማጥፋት ነበር። እኛው እንዳጋጣሚ ሆኖ እሳቸው በተፈጥሯቸው ተጠራጣሪ ስለነበሩ ገና የለውጡን ጭምጭምታ እንደሰሙ ሹልክ ብለው ወደ አዲስ አበባ መጥተው ነበር። ያንን ሚስጥር ደግሞ ጥፋቱን ያደረሰው ጠላታቸውም ሆነ ብዙ ወዳጆቻቸው ያውቁም ነበር። ስለዚህ ብዙ ሰው እሳቸው አብረው እንደሞቱ በማሰብ አልቅሰውላቸው ነበር። ያንን ጥቃት ማን እንደፈጸመባቸው አይታወቅም። እሳቸው እንደሚሉት ግን ጊዜ ሲጠብቅላቸው የነበረ ከድሮ በርካታ ጠላቶቻቸው መካከል አንዱ ጊዜ ሲጥላቸው ጠብቆ እንደተበቀላቸው ያምናሉ። ያ ማለት ደግሞ ሚስጥሩን በሆዳቸው ቀብረው እንጂ ማንነቱን በደንብ ያውቁ ነበር ማለት ነው።
ለማንኛውም ሳቸው እዚህ አዲስ አበባ አርማቸውን አጥቶ እንደወጡ ቀሩ። በለውጥ ምክንያት ሙሉ ቤተሰባቸው ብቻል ነበር። ሙሉ ንብረታቸውም ነበር የተነጠቁት። እና ከወርስ በተረፈላቸው አሁን እኔ በመኖርበት የለደታው ቤት ኑሯቸውን እንደ አዲስ መኖር ጀመሩ። ሌላ ሰው ቢሆን እኔ እጦትና በደል ማን ሊቋቋም ይችላል? አባቴ ግን ጽኑና ቆፍጣና ሰው ናቸው። ለምንም ነገር ፊት አይሰጡ። ማንም ሰው ምንም ነገር ሊነጥቃቸው ይችላል። አንገታቸውን ግን ሊያስደፋቸው ይችላል። አለች ለአባቷ ያላትን ኩራት በሚገልጽ ስሜት። ታዲያ ይዛን ጊዜ እናትሻል ነበረችም? በርግጥ ጉዳዩ በጥልቅ አላቆም። ግን አባቴ ቤተሰባቸውን ካጡ በኋላ በግረድ ብቻ ከአስር አመታት በላይ በላጤነት ኖሮ ነበር። ከዛው ዳይ ዘመዶች ሽማግሌው ተጎዱ። ጭናቸውን የምታሞቅ ልጃገረድ ፈልገን እንዳራቸው ብለው እናቴን አጋባቸው። አባቴ እናቴን ሲያገቧት ቢያንስ በ50 አመት የሚበልጧት ይመስለኛል። ኦ ትልቅ ልዩነት ነው። አዎ ትልቅ ልዩነት ነው። ግን ልዩነቱ ግራ ያጋባል። ለእናቴ ሁለተኛ ልጅ ነኝ። እኔን ስትወልድ እድሜው 20 ብቻ ነበር። ግን ልጆኜ እንኳን እናቴ አሮጊት፣ አባቴ ደግሞ ጎረምሳ ነበር የሚመስሉኝ። እናቴ ሁሉ ነገሯ ቅርፍፍ ያለ ነበር። አካሄዱ የተጎተተ፣ ንግግሯ የቀሰሰ፣ ፈሪና ድንጉጥ፣ ሁሌ ጓዳ የምትወሸቅ፣ በዛ ላይ ሁሌ በሽተኛ ሆነች ሴት ነበረች። የእድሜ እርጅና ነፍስም ከነ ንቃቷና ብቃቷ ማደሪያ የሆነው የደከመ አካልን ተለይታ ወደ ዘላለማዊ እሷነቷ መነጠቂያ ወቅቷ መቃረቡ ማስጠንቀቂያ ምልክት ብቻ ሲሆን፣ የአእምሮ እርጅና ግን በአካል ውስጥ በጊዜያዊነት እያደረችው ሕያው ነፍስ ኃይሏ ከስሞ በሚንቀሳቀሱ አካል ውስጥ በንዝናዜና በፍዘት ላይ የመገኘቷ ማሳያ ነው። ምን ለማለት ፈልጌ ነው? አባቴ በእድሜ ሲያረጁ እናቴ በአእምሮ አርጅታ ነበር። አላሳዝንም? ከሁለት ሽማግሌዎች መወለዴ። በነገራችን ላይ እናቴ ታላቅ ወንድሜን ብቻ ነው ለአንድ አመጡት ያጠባችሁ። እኔና ታናሽ እህቴን ግን ለዛ አልታደለም። ምክንያቱም በወቅቱ ነቀርሳ የሚል በሽታ ታማ ጡቷ ተቆርጦ ነበር። በኋላ ሄዳ ሄዳ የአስር አመት ልጅ ሳለው እስከ መጨረሻው አሸለበች፣ ሞተች። በመሞቷ አላዘንኩም፣ እንደውም በጣም ነው የተበሳጨሁት። እድሜ ጠገብ ሽማግሌ አባቴ እንዲያ በጥንካሬ ሆት እየኖረ ሳል እሷ እንዴት ጥላኝ ትሞታለች? የተናደድኩት በወቅቱ ልጅ ስለሆንኩ አይደለም። አሁንም ስለ እሷ ሳስብ ተመሳሳይ ንዴት ነው የሚሰማኝ። ከተወለድኩ አንስቶ አንድም ቀን እንደምፈልገው ተንከባክባኝ አታውቅም። አባትሽ አሁን በህይወት አሉ? አይ የለም፣ እሱም ሞቷል። እሳቸውም ታመኑ? አይ እሳቸውን እንኳን እኔ ነኝ የገደልኳቸው። የገደልኳቸው ስትይ ግድል ግድል? ያለምንም ማወላወል ቆፍጠን ብላ አዎ ግድል አለችኝ። ደነገጥኩ። እስቲ ትንሽ አብራሪልኝ፣ እንዴት አድርገሽ ለምን ብለሽ ገደልሻቸው? አሁንስ? እቺ ልጅ የምትናገረውንም የእውነት ነው ብዬ መቀበል እየከበደኝ ነው። ይህንን ለዛሬ እንዝለለው፣ ምናልባት ሌላ ቀን ነግር ይሆናል። ሰዓቱን ተመለከትኩ፣ 8 ደቂቃዎች አሉ። እህትና ወንድምሽስ አሉ? እህቴ የእናቴ ቢጤ ደካማ ስለነበረች 15 ዓመቷ ላይ ነው ድንገት የሞተችው። ወንድሜ ግን አለ፣ ግን አይቼ አላውቅም። ማለት ካየሁት ቆዩ እንግሊዝ ነው ያለው። አንተ የርሳውትን አስታወስከኝ። ብታይ በጣም ናፍቆኛል። ወንድሜ ለኔ በጣም ጥሩ ሰው ነው። ግን ለኔ ጥሩ ነው ማለት ለሌላው ጥሩ ነው ማለት አይደለም። ራስ ወዳድና ጨካኝ ቢጤ ነው። ብታይ ከልጅነታችን ጀምሮ እስከ ጉርምስናችን ጊዜ ድረስ ዘውትር እንደተጣላና እንደተደባደብን ነበር። ይገርማል። ሁሌ የምንጣለው ደግሞ በኃይል ምክንያት ነው። እሱን ሲያስከፉብኝ አልወድም። እሱን ሲተናኮሱ አያስችለኝም። ታላቄ ነው። እንደሚያሸንፈኝም እንደሚጠልዘኝም እያወቅሁ ዘልዬ ያንቋለሁ። ማንም በኃይል ሲመጣብኝ አልወድም። ዝም አለች። ለመጀመሪያ ጊዜ አይኖቿ በእንባ ተሞሉ። አንገቷን ቀና አደረገችና አይኖቿን ወደ ተቃራኒ ኮርነር ወረወረች። አይኖቿን ተከትዬ በአይኖቼ ተጓዝኩ። ኃይሌ ሊያረፉ እሱም ወደኛ ሳይ ነበር መሰለኝ። ድንገት ስንገጣጠም እንደ መርበት በታልና አንገቱን ወደ ተቃራኒ አቅጣጫ ዞሮ እኔ ጌታ አለችና ትኩረቷን ወደ እኔ መለሰች። እኔ ደግሞ ግራ ግብት ብሎኝ ነበር። ግራ ገባኝ ስላችሁ የምታወራው ነገር እውነትነትን እየተጠራጠርኩ ነው እያልኳችሁ ነው። ቢሆንም መቀጠል አለብኝ። ኃይሌና ወንድምሽ ተዋወቁ ነበር እንዴ? አንድ ቤት እኮ ነው ያደግነው። ኃይልሻና ወንድሜ ደግሞ በአስር ወር ብቻ የሚበላለጡ እኩያሞች ነበሩ። አባቴ ከሲዳሞ መጥተው ልደታ መኖር እንደጀመሩ ትንከባከባቸውና ትቀልባቸው የነበረችው ቴቴ ነበረች። ማለቴ የኃይሌ እናት። አባቴ እናቴን ሲያገባ ቴቴ የአራት ወር እርጉዝ ነበረች። ከዛ ኃይሌን ወለደች። እናቴም ልክ እንደ እህቷ አረሰቻት። ከዛ እናቴም በአስር ወር ልዩነት ወንድሜን ስትወልድ ቴቴ በተሯ አረሰቻት እና ወንድሜ ደረጀና ኃይልሻ እኩያሞች እንዲሁም ጓደኛሞችም ነበሩ። ግን ከልጅነት እስከ ጉርምስና ድረስ ደረጀ ኃይልሻን እንደቀጠቀጠውና እንደምናጭቀው ነበር። እኔ ደግሞ ለኃይልሻ ተደርቤ እሱን እንደተጣለሁት። ኃይልሻ በጉልበት በእሱ አንሶ አይደለም። እንደውም ደረጀ ሌሎች የሰፈር ልጆች ሲቀጠቀጡት የሚበቀልለትና የሚያስጠለው ኃይልሻ ነበር።
ከሱ ይበልጥ ጉልበትም ድፍረትም ነበር። ግን አባቴን እጅክ ሲበዛ ይፈራቸው ነበር። እሳቸው ደግሞ ለደረጃ ያላቸው ፍቅር ተለየ ነበር። በዛም የተነሳ ቀና ብሎ ለያዩ እንኳን ይሸማቀቅ ነበር። የሚገርም ነው። ሌላ የሚገርም ነገር ደግሞ ልንገር። እኔ ከወለደችኝ እናቴ በላይ እናቴ መስላ የምትታየኝ እቴቴ ነች። እቴቴ ማለት የሄልሻ እናት። እርግጥ የቤታችን ገረድ እንደሆነች ነው የሚታወቀው። ለኔ ግን ያትርጉም ሰጥቶኝ ያውቅ። ይገርማል ሄልሻን ጡት ያስጣልኩት እኔ ነኝ። ያው እናቴ በሽተኛ ነበርሽ ብያለሁ አይደል? ልክ እናቴ ማጽን እንደወጣ ወደ እቴቴ እቅፍ ነው የተሸጋገርኩት። ከዛ ከሄልዬ አፍ ውስጥ የእቴቴን ጡት መንጭቄ እኔ አፍ ውስጥ ከተትኩት። እናም እሱ በሁለት አመቱ ጡት ሲጥል እኔ ቀጥን 3 አመት የእቴቴ ጉያ ውስጥ ተሽቄ ጡቷን ጠባው። ጡቷን ብቻ ሳይሆን ፍቅሯንም እድሜ ልኬን ጠብቻለሁ። የኔ ወላጆች በአካባቢው በጣም የተከበሩ በምቾት ተንደላቀው ቪላ ቤት ውስጥ ጮማ እየቆረጡ የሚኖሩ ነበሩ። የሄልዬ እናት እቴቴ ደግሞ አባቴ ፈቅዶ በሰጣት ከኩሽናችን ቀጥሎ ባለች ጠባብና የፈራረሰች ጭቃ ቤት ውስጥ ነበር የምትኖረው። ሁሉ ጊዜ ግን እግዚአብሔርን ጠይቀው የነበረው ምን አለ እኔንም እንደ ሄሊ ከቴቴ እንድወለድ ብታደርገኝ ብዬ ነበር። የቴቴ የፈራረሰውና የሚያፈሰው ቤቷ የታደሰላት ራሱ በእኔ ምክንያት ነበር። እኔ ከሷ ጉያ ውስጥ እዛው ፍራሽ ቤት ውስጥ አድር ስለነበር አባቴ ልጄ በሽታ ላይ ትወርቅብኛለሽ ብሎ ስለሰጉ ቤቱን አሳደሱላት አለችና ሌላ ጥያቄ ለመጠየቅ ፈልጌ አፌን እንደከፈቱ በልቻው ብላኝ ድንገት ያለምንም ማስጠንቀቂያ ከመቀመጫዋ በመነሳት በኋላኛው በሮታ ተሰወረችብኝ። ምርጫ አልነበረኝም። በፊት ለነበሩኝ ጥያቄዎች መልስ ለማግኘት መጥቼ ጭራሽ በብዙ አዳዲስ ጥያቄዎች አይምሮን ጠቅጥቄ እቃዎችን ሰብስቤ ተነሳው። ኃይሊን ባይኖቼ ተሰናብቼ ሆቴሉን ለቅቄ ወጣው። ነገ ጧት ከሱ ጋር ቀጠሮ አለኝ። አሁን ሩት የተረከችልኝ ተረት መሳይ ታሪክ የእውነት ነው ወይስ የአይምሮዋ መቀባጀር የፈጠረው ብዥታ? ይህን ከኃይሌ ነው ማረጋገጥ የምችለው። ሩት ያወራችልኝን ታሪክ መሰረት በማድረግ ለኃይሌ እንዳቀርብላችሁ የምትፈልጉት ጥያቄ ካለ ቀርማችሁ አሳውቁኝ። ካለበለዚያ ደግሞ እኔ ለማቀርብለት ጥያቄ የሚመልስልኝን መልስ በቀጣይ ትሰሙታላችሁ። አንዳንዴ የሚጣላ ሰው አንተን ለመፈንከት የወረወረው ድንጋይ በአጋጣሚ አብጦ ሲያሰቃይ የኖረ ብጉንጅ ላይ ያርፍና ያፈርጥልሃል። ከዛም እድሜ ለጠላቴ እያልክ ከህመም ተፈውሰ ተንፈስ ብለ ለቀናት ያጣውን የሰላም እንቅልፍ ትተኛለህ። በማግስቱ በቀጠሮ መሰረት ኃይሌን ለማግኘት በተባባልንበት ቦታ ተገኘው። መኖሪያ ቤቱ ነበር የቀጠረኝ። የግቢውን በር መጥሪያ ስጫን ከ60 ዓመት በላይ የሆኑ ሽማግሌ ዘበኛ ከፈቱልኝ። የተንጣለለው ግቢ ሰንጥቄ በማለፍ የቤቱ በረንዳ ላይ ወጥቼ የሳሎን በራፍ እንዲከፈትልኝ መጥሪያውን ስጫን ከሽማግሌው የበለጠ ያረጁና ያጎበደዱ አሮጊት ከፈቱልኝ። በሁኔታው በመገረም ወደ ውስጥ ዘልቄ ገባው። ስለ ቤቱ ግዝፈትና በውስጡ ስላሉት ቁሳቁሶች ዘርዝሬ ልነግራችሁ አልችልም። በቃ በደፈነው ምንም ያልጎደለው ሙሉ ቤት ነው ካልኳችሁ ይበቃል። ግን ጸጥ ያለ ነው። እንኳን የሰው ድምጽ የትንኝም ድምጽ የማይሰማበት ውር ውር የሚል ነገር የሌለበት አስፈሪ ድባብ የተላበሰ ቤት። ኃይሌ መሃል ያለው ሶፋ ላይ ሽክና ዘና ብሎ ቁጭ ብሏል። በእንደ አይነት አለባበስ ይጠብቀኛል ብዬ አልጠበቅኩም ነበር። እንደወትሮ ሙሉ ሱፍ ልብስ ከነ ከረባቱን የለበሰው ቤት ውስጥ ስላለ በቢጃማም ቀለል ባለ ሌላ አይነት አለባበስ አገኘዋለሁ ብዬ ነበር። ይሄ ገጠመኝ ሰውየው ወደ መኝታውም ሲሄድ ማለት አልጋ ላይ ለመተኛ ሲወጣ እንኳን ከነሱ ፉሰውን አይቀርም ብዬ እንዳሰብ አስገድዶኛል። ይጠብቀኝ እንደነበር ያስታውቅበታል። ከተቀመጠበት ተነስቶ በክብር ተቀበለኝ። ከፊት ለፊቱ ተቀመጥኩ። ሻይ ወይስ ቡና? ግዴለም ይቅርብኝ። ግዴለም አንዱን ነገር ማምረጥ፣ ሌላ ቀዝቃዛ ነገር ከፈለክም አይጠፋም። እሺ ካላስቸገርኩ ውሃ። ሌላ ሰው እንዲያመጣ ያዛል ብዬ ስጠብቅ ራሱ ተነሳና ሄዶ በማምጣት አቅርቦልኝ ቀድሞ ወደነበረበት ቦታ ተመለሰ። እሺ አቶ ኃይሌ። ኃይሌ ብቻ ብለኝ። እሺ ኃይሌ፣ ያው መቀጠል እንችላለን አይደል? አሁ እሷ ምን እንዳለች ካስነበብከኝ በኋላ መቀጠል እንችላለን አለኝ። እንደዚህ እንደሚለኝ ቀድሞም ጠርጥሬ ስለነበር ተዘጋጅቼበት ነው የመጣሁት። ትናንት ከሩት ጋር ያወራነውን ታሪክ የሚያወሳ ወረቀት ከቦርሳ ያወጣውና ሰጠሁት። አንብቦ እስኪጨርስ የቀረበልኝን ውሃ ባልተጠማ ጉሮሮዬ እየተጎነጨው አይኖቼን ከአንዱ የቤቱ ኮርነር ወደ ሌላው እያንከባለልኩ እጠብቀው ጀመር።
እግዚአብሔር ይስጥው ሰውየው ፈጣን አንባቢ ነው መሰለኝ ከገመትኩት በፈጠነ ደቂቃ ጨረሰና ድምጽ ያለው የውጥረት ተንፋሽ ተንፈሶ ወረቀቱን መለሰልኝ መነሻ ጥያቄ ከኔ ሳይጠብቅ ሰላሚ ምንቷን ነው ማለት ወንድሟ ሊያጠቀኝ በመከረ ቁጥር ሁሌ ተደረባ እንደተጣላችሁ ነበር ይሄ ደግሞ የሚሆን የነበረው ገና ነፍስ ከመውቃችን በፊት ጀምሮ ነበር ህፃን ሳለን ጀምሮ ይህን ታሪክ አላመንኳትም ነበር ለምን አለኝ መኮሳተር ላይ ሌላ መኮሳተር ጨምሮበት ከልጅነታችሁ ጀምሮ አንድ ላይ አንድ ግቢ ውስጥ ማደጋችሁ መቀበል ከብዶኝ ነበር አንድ ግቢ ውስጥ ብቻ ሳይሆን አንድ ቤት ውስጥ ባለው ማለት በአንድ የቤተሰብ ጣሪያ ስር ነበር የምንተዳደረው ምን መሰለ ሰላሜ ወይም ሩት በመጠኑ እንደነገረች አባቷ በጣም አስፈሪ ቁጡና ኃይለኛ ሰው ብቻ ሳይሆኑ ጨካኝና መጥፎም ሰው ነበሩ ማለት እኔ እንደዛ ነው የሚሰማኝ ባላቆም የሂትለር መንታው እንደመስለው ነበር የሚታየኝ ያው የሲዳማውን ቤተሰባቸው ሰላም በነገረች ሁኔታም አተው አዲስ አበባ መኖር እንደጀመሩ እንደላጤ ነበሩ በዛም የተነሳ እናቴን በሰራተኝነት ቀጠሩ እርግጥ በወቅቱ እናቴ ብቸኛዋ የቤት ሰራተኛቸው አልነበረችም ግን ዋናዋና የጓዳዋ ኃላፊ ነበረች ቆይቶ የሰላሚን እናት አገቡ ይቅርታ ግራንድ አትጋብ ሰላሚ ስል ስለ ሩት እያወራው ነው እና የሰላሚ እናት የቤቱ ማወራ ከሆነች በኋላም እናቴን በተመለከተ የተቀየረ ነገር አልነበረም ምክንያቱም የሩት እናት ነገሮች ባሉበት እንዲቀጥሉ ነው ያደረገችው እንደውም ሁለቱንም የማያውቅ እንግዳ እዛ ቤት ሲመጣ እናቴ የቤቱ ማወራ የሰላሜ እናት ደግሞ ገረዶ አድርገው ነው የሚያስቡት በውበት በግርማ ሞገስ አይገናኙ ይሄም ሆኖ ግን የሰላም እናት እንደ ገረድ ታሰበች እንደምቤት ግድ አልነበራትም በነገራችን ላይ ስለ ሰላሜ እናት በደንብ ላስረዳ መሰለኝ የሰላም እናት እሷ እንደምትላት አይነት ሰው አይደለችም በህይወቴ ከማውቃቸው በጣም ደግና ለቅዱስነት የቀረቡ ሰዎች መካከል የመጀመሪያ እሷ ነች ከደካማነቷ ይልቅ መልካምነቷ ነው ማስታውሰው ቀስስተኝነቷ ሳይሆን እርጋቷ ነው ባይምሮ ተቀርጾ የቀረው የገረዱ ልጅ ከራሱ ልጅ እኩል የሚያፈቅርና በእኩል ጉርሻ የሚያሳድግ መልካም ሰው አላውቅም በጣም ነበር የምወዳት በእርግጥ እናቴ ማለት እቴቴም በጣም ጥሩና ልዩ እናት ነበረች ግን የሰላም እናትም የኔ እውነተኛ እናት ሆና ቢሆን ኖሮ ቅር የሚለኝ አይመስለኝም ቢሆንም አንድ ማልደብቀው ጉዳይ አለ የሰላም እናት ልቧ የተሰበረና ለመኖር ምንም ፍላጎት የሌላት ሰው ነበረች ግን ምክንያት አላት ቢያም ከጋብቻው ጋር የተገናኘ ነው በወቅቱ በ50 አመት ለሚበልጣ ሽማግሌ መዳሯ ብቻ ሳይሆን በጣም የምታፈቅረውና አገባዋለሁ ብላ ስትታለሙ ከነበረ ሰው ነጥሎ ስላጋባት ውስጧ ተከፍቶ የኖረው በዛም የተነሳ ሁለት ጊዜ ነው የገደሏት እና በዚህ ምክንያት ደስታ የሚያመነጨው ልቧ ክፍል የተነጠቀችው የገዛው ላጆቿም እንደበግ አስማምተው ላራጇ እንደሸጧት ሲሰማትና በአዘን ስትቆራመድ የነበረች ሴት ነች አዎ በዘለቱ ሙግስ ከሽምግልናቸው በላይ አመላቸው ማይጨበት መቅሰፍት የሆኑ ነዝናዛ ሰው ናቸው ያው ግን ተጋቡና ደረጀን ወለዱ ያው እንግዲህ ሰላሜ ሲደሩት እያለ ነው እንደነገረች እሱ ከመወለዱ ከስድስት ወር በፊት ነው የተወለድኩት ታላቁ ነኝ ታናሾኝን ያደግኩት ለደረጀ ሁሌ እደበደብለት የነበረው ለሱ ካለኝ ፍቅር የተነሳ ሳይሆን አባቱን ስለመፈራ ነበር በጣም እንደሚጠሉኝና ላይናቸውም እንደሚጠየፉኝ ነው ማሰበው ደግሞም ትክክል ነኝ አንድ ቀን በስሜ ጠርቶኝ ያውቁም አንድ ቀን ግንባሬን አሻሽቶልኝ ያውቁም ሁሌ እንደኮረኮሙኝና እንደጮሁብኝ ነው ስሬ ቆሞ ሲኦላዩ ጩኸት ሲጮሁብኝ ጊዜ ሽንቴ ያመልጠኝ ነበር እና ለእኚህ ርኩስ ሽማግሌ ልጃቸው ደረጀ ትምክታቸው ነበር ከጉያቸው ስራ ያወጡትም ነበር የሚተኛው ራሱ አብሯቸው ነበር 10 አመት እስኪሞላው ድረስ አባትየው እያዩ ከወተት ውጪ ውሃ አይጠጣም ነበር ውሃ ሲያምሩ እኛ ቤት እየመጣ ተደብቆ ነበር የሚጠጣው አይገርምህም እኔ እሱ የሚጠጣው ወተት ስመኝ እሱ ደግሞ እኔ በመጠጣው ውሃ ይቀና ነበር አያስቅም እና ሁሌ ወራሼ እንዳሉት ነው ሲያሞግሱትና ሲያንቆለጳጵሱት ነው የሚውሉት ስለዛ እሱን መድፈር እሳቸውን መድፈር ማለት ነው መስሎ የሚታየኝ ደግሞም ትክክል ነኝ የገዛ እናቱ እንኳን እሱን የመቆጣትና የመቅጣት መብት አልነበራትም ሰላም እኔና ደረጀ ጓደኛሞች ናቸው ብላ ነገር አለች አይደል እኔ አንድም ቀን እሱ ጓደኛውን አላውቅም ልክ እናቱ የአባቱ ገረድ እንደሆነች ሁሉ እኔም የሱ አሽከሮኝ ነው የኖርኩት ይገርማል ልጅ ሆኜ እንደውም እኔ ለደረጀ መጫወቻ እንድታስብ የተወለድኩ መስሎ ይሰማኝ ነበር ማለቴ ሽማግሌው እናቴን ኮስተር ብለው አንቺ ሴትዮ ወደፊት የሚወለደው ልጄ መጫወቻ ስለሚያስፈልገው አንድ ጥሩ አሻንጉሊት ቶሎ ብለሽ ውለጅለት ብለው ያዘዟትና እሳቸውን በመፍራት የወለደች ነው የሚበር የሚመስለኝ ደረጀ ሁሉ ነገር በኔ ላይ እየተለማመደ ነው ያወቀው ለምሳሌ ከሰው ጋር እንዲመደባደብ እንዳለበት በጥፊ እያጮለኝ በቦክስ እየነረተኝና በካልቾ እየጠለዘኝ ለማመደብኝ ነበር ኳስ ጨዋታ ላይ ጎል ማግባት እየተለማመደው በኔ ነው
ኳስ እንጫወት ሁሌ ምን ሰለፈው በተቃራኒ ቡድን ነው እሱ የዛኛው ቡድን አጥቂ ሆናል እኔ ደግሞ የዚህኛው ቡድን በረኛ የምሬ ነው ማለት ከልጅነት የጀመረው በጣም የተደነኩ ጎበዝ በረኛ ነበርኩ ነገር ግን አንድም ቀን ደረጃ ወደኔ ግብ የለገው ኳስን ቀልቤው ይመልሻለውቅ እንዴት ተደርጎ እንደው በአጋጣሚ ተሳስቼ ቢዝ እንኳን ከነኳሱ ወደ ጎል በመግባት ጥፋቴን አስተካክላለሁ ሌላው እኩያ እንደመሆናችን አንድ ክፍል ነው ምንማረው እኔ ከሱ 3 እና 4 ወንበር ወደ ኋላ ፍንጠር ብዬ ነው መቀመጠው ታዲያ ፈተና ስንፈተን ሁሉ ግዜ ለማለፍ ያል ብቻ ነው መሰረው ማለቴ ፈተናው ከ10 ከሆነና ያስሩንም ጥያቄ መልስ ባውቅም 4 ወይም 5 ነው ቄስታለሁ ለምን ይመስላል ድንገት እሱን እንዳልበልጥ ስለመሳቀቅ ነው በነገራችን ላይ ይሄን ልጅ አሁንም ድረስ ፈራዋለሁ አሁን ዛሬ ካለበት እንግሊዝ ሀገር መጥቶ ያለ ንብረት ሁሉ የኔ ነው ለቀውጣ ቢለኝ እንቢ ለማለት እንደፈራ አይመስለኝ በዚህ መጠን ስለንቦኔን ሰልቦታል ሰላሜ ግን እሱ ተቃራኒ ነች ቆይ ቆይ አንድ ጥያቄ ልጠይቅ ሩት ስለ አባቷ ማማት ጠይቃት እኔ ነኝ የገደልኳቸው ብላኛለች ምን ማለቷ ነው ምን ማለቷ አይደለም አባቷ ባይምሯ የዘሩባት ክፉ መርዝ ነው እንዲያም ያናገራት አባትየው በሰው እጅ መሞት ቢገባቸው ምገርላቸው ወይንም ለመግደል በቂ ምክንያት የነበረኝ እኔ ነበርኩ ግን ለሷ ስላላደረኩትም እና እሷ እንደምትለው አልገደልቻቸው ነገርኩኮ ታሞን የሞቱት ገነ ሊሞቱ ያጣጣሩ ሳለ የሞት ምክንያት አንቺ ነሽ ብሏታል ያን ደግሞ እሷ ማምና ተቀበላለች በዛ ምክንያት ራሷን እንደ አባት ወገደ ነው የምትቆጥረው የሚያሰቃያት አይምሮ በሽታ አንዱ ሰበብ ይሄ ያሳብ በውስጥ አይፈጠረባት ጻጻት ነው አየ ክፉ ሰው ሞቶ እንኳን ሰውን የሚጎዳበት ነገር እንደ ጥሩ ውርስ በመድር ተቶ ማለፍ ነው የሚፈልገው ይታየ የሚሉትን ያል አስቀየማቸውና በደላቸው ቢሆን እንኳን ብቻኛ በህይወት ያለች ሴት ልጃቸው ነች ይቅር ቢሏት ምን ነበርበት ትክክል እንደዛ መሆን ነበርበት ቆይ ግን አንተስ አባት ማለት አልነበረም አባት አልከኝ አባትን በተመለከተ እድለኛ አይነት ሰው አልነበርኩ ከአምስት አመት ጀምሮ ነው አባቴ ማን ነው ንገርኝ ይያልኩ በየለቱ እናቴን አስጨነቃቴ ነበረው ታዲያ አንድ ቀን እንደተለመደው የእናቴ ነገር ጨምድጂጂ አባቴን ንገርኝ ይያልኩ በማልቀስ ላይ ሳለው ያ የተረገመ ሽማግሌ ከየት እንደመጣ ሳለው ከኋላ ይመጡ በዛ ሻካራና ሽጠል ይታጁ ጆሮን ጨምድዶ እስክንገበገብ ድረስ ይያፍተለተለኝ ምንድነው እናቴን የምታስቸግራት ሲላን ባረቀብኝ እየተርበተበትኩና እየተንቀጠቀጥኩ አባቴን እየጠየቁት አላስቸገርኳትም አልኳቸው አባቱን ማወቅ ፈለክ ብለውኝ አው ፈልጋለሁ ስላቸው እና እኔ ልንገር አሉ አው ንገሩኝ ስል ትዝ ይለኛል በዚህ ጊዜ እናቴ እየተርበተበተች አረ ይገባም ይተው አይንገሩት በማለት ተማጸናቸው ነበር ለምን አባት ከፈለገ ምን ችግር አለው እነግረዋለሁ አሉና ጣሰው አንተ ጣሰው እያሉ መጣራት ጀመሩ ጣሰው ማለት የግቢው ዘበኛ ናቸው አቤት ጋሼ ጠሩኝ ይያለ ተንደርድሮ መጣና ፊታቸው ቆሙ የመስገድ ያለ አንገቱን ወደ ታች አቀርቅሮ ጎንበስ ቀና ይያለ ለመስማት ዝግጁ ሆኖ ይጠብቅ ጀመር ጣሰው እ ያሰለፍ ልጅ አባቴ ማን ነው ይላል አሉት አሰለፍ ማለት የናቴ የቴቴ ያዋና ስም ነው ወይ ምስኪና ለናጣ ሰው አዝኖና ግራ ተጋብቶ አው ያሳዝናል አይደል አሉና ጆሮይን ለቀው ግንባሬን ይዞ በግድ ወደ ላይ ቀና አደረጉኝና አመድ የመሰለ ፊቴን በንቀት አጨንቆረው እየተመለከቱኝ አባተ ጣሶ ነው አሉ እንደዛ ሲሉ እሳቸውን ከበን ቆመን የነበርነው እናቴ ጣሶና እኔ ግራ በመጋባትና በመፍጠት እርስ በርስ መታየት ጀመረ ቀጠሉ እሳቸው ጣሶ አባቱን አይደለም እንዴ ብለው ጠየቁት አዋውቃለሁ አንተን አባቱ አየቁ መልስ አይጠብቁም ደመደሙ አረጋሽ ምንድነው ነገሩ ብሎ ግራ ተጋብቶ ጣሶ ቢጠይቃቸው አንተ ቀጣፊ አባቱ ነብያለው አባቱ ነ ካለበለዚያ ማደርገን ታውቃል አይደለ አሰለፍ የልጅሽ አባት ጣሶ ነው እሺ አው ጣሶ ነው ብሎ ይያው ግረመረሙ ጥለውን ሄዱ ሶስታችን ተፋጠጥን እናቴ እንደመባነናለችና ጣሶ አይዟት ደንግጥ እሳቸውን አትስማቸው ብለው እጅን ይዛ የጉተተሽ ከጣሶ አረቃኝ ይዛኝ ሄደች ከዛ በማግስቱ እናቴ አይሆንም አባቱ አይደለም ብትለውም ለምንዋትና እግሯ ላይ ወርቆ አባቴውን ስለ እናቴና ገባ ይያልኩ አይደለም በፍጹም ግን የሽማግሌውን ዛቻ በመፍራትና ቃላቸውን ለመፈጸም ሲል ይሁን ወይስ የኔ አባት አልባነት አንጀቱን በልቶት አላውቅም ብቻ ናው እነታቸውን አባት ነኝ አለኝ እኔም ደስ ብሎኝ አመንኩት ኃይሉ ጣሶ ተብዬ መጠራትም ጀመርኩ 25 አመት እስኪሞላኝ የውነትም ጣሶ አባቴ መስለኝ ነበር ለነገሩ እንደውነተኛ አባቴ ሲንከባከበኝ ልብስ ሲገዛልኝና በፍቅር ሲዳብሰኝ ነው ይኖረው ጥሩ ሰው ነው የውነትም ይወደኝ ነበር አሁንም ድረስ ይወደኛል
አሁንም ድረስ አባቴ ነው። ምን መሰለ አንዳንድ የሚጠላሰው አንተን ለመፈንከት ይወረወረው ድንገት በአጋጣሚ አብጦ ሲያስቀይ ነው ረብጉንጅ ላይ አርፍና ያፈርጥላል። ከዛም እድሜ ለጠላቴ ይያልክ ከመምተን ፍስብለ ለቀናት ያጣውን የሰላም ክልፍተኛል። እርኩሱ ሽማግሌ ጣሶ በዛ መልኩ ነው ለኔ ሸለመኝ። ያም በመሆኑ እግዚአብሔር ይስጠው አባት እንዳልኝ እያመንኩ እንዳድግ አርጎኛል። ጣሶን የመሰለ መልካም ሰው በአባትነት ሸለመኛል። ቢያንስ አንዱን የህይወቴ ነጥብ ደፍኖልኛል። ስለ ጣሶው ያው በኋላውነቱን ብረዳም በጨለማው ልጅነት ድሜ ላይ በልቤ ብርሃን ይረጭልኝ የነበረ ኮከቤ ነበር። ታዲያ የውነት አባት ማን ነበር? ስለሱ ዛሬ ለማውራት ዝግጁ አይደለሁም። ከመቀመጫው ተነሳ። ወደ ስራ ሜዳለብኝ አለ። ውጣልኝ ማለት እንደሆነ በግልጽ ስለገባኝ የወደፊት ግንኙነታችን ላለማደፍረስል እኔም እቃዎቼን ሰብስቤ ተነሳው። ታይዘን ወጣን። መኪናው ውስጥ ገባን። ሽማግሌው በራፉን ከፈቱልን። ሞተሩን አስነሳና መኪናውን አንቀሳቀሰ። በራፉ አካባቢ ሲደርስ ተቀዘቀዘና አባዬ ዘበኛ አጣ እንዴ ሲል ጠየቃቸው። ምን ይፈየዳል ብለህ ነው? እኔስ ምን ሰራለሁ? አንተ ደግሞ አታበሳጨኝ። እኔ እኮ አገኛለሁ ስላልከኝ ነው እንጂ ለደላሎች ብነግራቸው ዛሬው ነው ይመጡልናል። አይሆንም አልኩ። አይሆንም፣ በደላ ላይ መጣ ዘበኛ ምንም አይፈየድልንም። ግድ የለም ሁለት ቀን ስጠይ። እሺ እንዳልክ። ደህና ሁን አባዬ። ደህና ሁን ልጄ። ቀኛው ል አሉት በስስት እየተመለከቱት። መኪናዋን አንቀሳቀሰ። ለደቂቃዎች ከተጓዘና ሰፈሩን ለቀን ቆጣን በኋላ እውነተኛ አባትህ ናቸው አይደለ ስል ጠየቁት። እስከሚቀጥለው ቀጠሯችን መታገስ ስላልቻልኩ አዎ ማለት ጣሶ ማለት እሱ ነው በማለት አስደነቀኝ። ሐዘን ደርሶበት የሚያለቅስ ሰውን አታባብለው ተው ያልቀስበት። ምክንያቱም ያ ሰው ብልጥ ስለሆነ በለቅሶ ራሱን እያከመ ነው። ሐዘኑ ከእንባው ጋር ተቀላቅሎ ወደ ውጭ እየወጣለትና ከውስጡ እየተወገደለት ነው። የሚያሳዝነውስ በሐዘን ጦር የተወጋ ግን ማልቀስ የማይሆንለት ሰው ነው። እሱ የታመቀ ስሜትና የተዳፈነ ቁጣ በልቡ የታጨቀ ነው። ያ ሰው ነው እውነተኛ ስቃይ ውስጥ ያለው። እንደተለመደው ከቀጠሮ የሰዓት ቀድሜ ነው የተገኘሁት። ስደርስ ሩትም ቦታዋ ላይ ነበረች። ዛሬ ከሷ ጋር ከመገናኘቴ በፊት ካጎቷ ጋር ለመገናኘት ሞክሬ ነበር። በአጋጣሚ ጠንከር ያለ ጉንፋን ስለያዛቸው ቀጠሮን ወደ ነገ አዘዋወር ነው። ሰዓቱ እስኪደርስና ወደ እሷ እንድጠጋ እስክትፈቅድልኝ እየጠበቅኩ ነው። ግን አንድ ደስ ያላለኝ ነገር አለ። የተቀመጥኩበት ቦታ ሆኜ ሩትን ስመለከታት ከወትሮዋ በተለየ መልኩ መቁነጥነጥና መቅነዝነዝ አይነት ነገር እያየውባት ነው። ወይኔ ዛሬ ይከሽፍብኝ ይሆን እንዴ? በፍጹም መሆን የለበትም። በአይምሮዬ እየተብላሉ ያሉ ብዙ ጥያቄዎች በውስጤ ስቃይ ፈጥረውብኛል። መልስ ካላገኘውባቸውና ለተጨማሪ አንድ ቀን እንደታፈንኩም አድርጎ ሆነ ምን እንደምሆን አላውቅም። ድንገት ትዝ አለኝና ኃይሌን ፍለጋ አይኖችን አንከራተትኩ። ቦታው ላይ የለም። ወደ ሩት አይኖችን መለስኩ። ሙሉ ጠርሙስ የጎርደን ጅን መጠጥ ፊት ለፊቱ ያለ ጠረጴዛ ላይ ይታያል። በየሰከንድ ልዩነት ከነ ጠርሙሱ እያነሳች ታንደቀደቀዋለች። መልሳ ጠረጴዛ ላይ ተስቀምጣዋለች። ደግሞ ታነሳና ትጋቷለች። እንድንገናኝ የፈቀደችልኝ ሰዓት ስለደረሰ ተነስቼ ወደ እሷ ልሂድ ወይስ ትንሽ እስክትረጋጋ ልጠብቅ? ግራ በመጋባት ከራሴ ጋር ሙግግጥም ይሳለህ ድንገት ከተቀመጠችበት ተነሳችና ተንቀሳቀሰች። ወደ ባንኩ ነው ያመራች። ሶስት ብርጭቆች አነሳችና ደራረበቻቸው። ከዛም ወለሉ ላይ ለቀቀችው። ሚሰቀጥጥ የመንከሽከሽ ድምጽ አሰምተው ብትንትን ብለው ወለሉን ሞሉት። አስተናጋጆቹ ባሉበት ቆሞ በድንጋጤ ከማፍጠጥ ውጪ ምንም ለማድረግ አልሞከሩም። እኔ በበኩሌ በተቀመጥኩበት ዋውኝ ነው የቀሩት። ሌሎች ሁለት ጥንዶች ተስተናጋጆች ከኔ ፊት ለፊት ነበሩ። ፈርተው መሰለኝ ሂሳባቸውን ቁጭ አድርገው ሹክክ ብለው ሆቴሉ ለቀው ወጡ። ሩት ምንም እንዳልተፈጠረ በተወሰነ መረጋጋት ወደ ቦታዋ ተመልሳ መቀመጥ፣ ከዛም መጠጣቷን ቀጠለች። ከአስተናጋጆቿ ውስጥ አንዷ ወለሉን የሞላውን የብርጭቆ ስብርባሪ ማጽዳት ቀጠለች። የሆቴሉ አስተዳዳሪ ሞባይል ስልኩን እየነካካ ወደ ውጭ ወጣ። በረንዳ ላይ ቆሞ ዘበኞቹን ጠራቸውና ያልተሰማኝን ነገር ነገራቸው። ወዲያው ትዕዛዙን ተቀብለው ወደ ኋላቸው ሄዱና የሆቴሉን የውጭ በራፍ ዘጉት። እንግዲህ ደንበኞች እንዳይገቡ መሆኑ ነው። አጨንቆሬ ወደ ውጭ ማየቱ ስላልተመቸኝ መቀመጫዬን ለቀኩና ወደ በረንዳው ወጣው።
አስተዳዳሪው ራቅ ብሎ ዝቅ ባለ ድምጽ ስልክ ይያወራ ነበር። እስኪ ጨርስ ፈንጠር ብዬ ተበኩት። ጨረሰና ወደኔ ቀረብ አለ። ጌቴ ችግር አለ እንዴ? ጠየቁት። የተከያደ ያለው ነገር በደንብ እንዲያስረዳኝ ስለፈለኩ። አይ እስካሁን ችግር የለም፣ ምልክቱ ብቻ ነው። የምን ምልክት? ደመና የምን ምልክት ነው? የዝናብ አይደል? ቀረርቶስ የምን ምልክት ነው? የጦርነት አይደለም? ዝምታ የምን ምልክት ነው? የአመጽ? እናም የሩት ብርጭቆ መሰባበር ሌላ ቀጣይ የሚሰበር ነገር እንዳለ ማስጠንቀቂያ ነው የምልህ። የፈለገችውን ካላገኘሽ ገና ብዙ ነገሮች ትሰብራለች። ማጥፋት ታጠፋለች። እና ፖሊስ ጋር ነው የደወልከው? ፖሊስ? የምን ፖሊስ? ማለቴ እንዳትረብሽ እንዲያስወጧት ወይንም እንዳታጠፋ እንዲያስጠነቅቋት ወይም እንዲያስሯት። ገላመጠኝና ጭራሽ እንዲያስሯት። ልንገር እንኳን ብርጭቆ መሰባበር ይቅርና ሙሉ ሆቴሉን ብታቃጥለው ፖሊስ ጋር እንደውልም ብሎ ኩምሽሽ አደረገኝ። ለመሆኑ ምንድነው እንደዚህ ያበሳጫት? ምንድነው የምትፈልገው? መቼስ ሰውየው እንዲህ በተጨናነቀ ሁኔታ ውስጥ ሆኖ የሚረባውንም የማይረባውንም ጥያቄ በትግስት እየመለሰልኝ ያለው ከኃይሌ ጋርም ሆነ ከሩት ጋር ያለኝን ቅርበት ከግምት በማስገባት እንደ ቤተሰብ ስላየኝ መሆን አለበት። የምትፈልገውማ ያው የተለመደው ነው። የተለመደው ስትል? ኃይሌ ነው። እሱ ስላልመጣ ነው የተበሳጨችው። አሁን የደወልኩትም እሱ ጋር ነው። ራሱን አሞ ተኝቶ ነበር፣ ለዛ ነው ያልመጣው። አሁን ግን እየመጣ ነው አለኝና ሌላ ጥያቄ እንዳልጠይቀው ፈራ መሰለኝ። ፈጠን ባለ እርምጃ ወደ ውስጥ ተመልሶ ገባ። እኔም በታላቅ መገረም ወደ ውስጥ ተመለስኩና መቀመጫ ላይ ተቀመጥኩ። እናም ሁኔታዎችን በትኩረት መከታተል ቀጠልኩ። ከአምስት ደቂቃ በኋላ ሩት ዳግም እየተንቀሳቀሰች ከመቀመጫዋ ተነሳችና ወደ ሆቴሉ መሃል ተራመደች፣ ቆመች። መለሉ ቁመቷ ተመዞ ያፈዛል። አንገቷ ተመዞ ልክ እንደ ቀጭኔ ከርቅ ከሰውነቷ በርቀት ሆኖ ለብቻው የሚሽከረከር ይመስላል። ሰማያዊ ቀለም ያለው አጭር ረጅም የማይባል ጉርድ ቀሚስና ነጭ ቲሸርት ነበር የለበሰችው። ከመቅጽበት ቲሸርቷን መዥረጥ አድርጋ ወለቀችውና ወደፊት ለፊት ወረወረችው። ጠይም ግማሽ እርቃን ገላ፣ የተቀሰሩ የልጃገረድ መሰል ሁለት ጡቶች፣ ወደ ውስጥ ስርጉድ ብሎ የገባ እንብርት፣ ችቦ ነው የሚባል ውብ ወገብ። የሚገርም ትዕይንት ነው እንዲያየ ያለሁት። ግን ጡቶቿ በዚህ እድሜ እንዴት ሳይወድቁ? በዛሽ ደቂቃ በውስጥ የተፈጠረ የአድናቆት ጥያቄ ነበር። እንደዛው በግማሽ እርቃን እንዳለች ተረጋግታ ወደ መቀመጫዋ ተመለሰችና ቁጭ አለች። ጠርሙሱን አነሳችና እንደቀደቀች ከዛም አስቀመጠችው። ሆቴል ውስጥ የነበሩ ወንድ አስተናጋጆች ድንብርብራቸው ወጥቶ ትዕይንቱን ለማየትም እየጓጉ ላለማየትም እየጣሩ ግራ በተጋባ ስሜት ሲቀበዘበዙ ታዝቤያለሁ። ምራቁን ያወጡና ሁኔታውን የመቆጣጠር ኃላፊነት ያለበት የሆቴሉ አስተዳዳሪ ተንቀሳቀሰ። ሩት ወደ ወረወረችው ቲሸርት ሄደና ከወለሉ ላይ አንስቶ በማራገፍ አጣጥፎ ጠረጴዛው ላይ አስቀመጠው። ከዛም ከሴቷ ካሻሪ በስተቀር ሌሎችም ጠቅላላ ሆቴሉን ለቀው ወደ ውስጥ እንዲገቡ አደረገ። ወደ እኔ መጣና በትትና ወይ ከልጆቹ ጋር ወደ ውስጥ ገባ፣ ካልሆነ ወይ በረንዳ ላይ ሆን አለኝ። የሆነ የፈራው ነገር አለ ማለት ነው። በውስጥ የተጫረ ጥያቄ ነው። አይ ግድ የለም እዚህ ሆናለሁ ተሟገትኩት። ምን መሰለ ጌታዬ፣ ቀጥሎ የምታደርገው ነገር ማየት የለብህም። አይ ማየት አለብኝ እንጂ እንደውም በደንብ ማየት አለብኝ አልኩ ፍርጥም ብዬ። ጌታዬ እንዳስገድድ አታርገኝ። ለአምስት ወይም አስር ደቂቃ ከዛ ኃይሌ ሲመጣ የሁሉ ዝብርቅርቅ ይስተካከላል። ምርጫ ስለሌለኝ ትእዛዙን አክብሬ ወደ በረንዳው ወጣው። ይህ ትዕይንት ለእኔ ምን ያህል አስፈላጊ እንደሆነ እንዴት አድርጌ ምን በመናገር ላሳምነው እችላለሁ? ከባድ ነገር ነው በፈጣሪ ስም። ሌላ መኳንንትና የብርጭቆ ወይም የጠርሙስ መሰባበር ድምፅ ከወደ ውስጥ ተሰማ። ያውኑ ከቀድሞ ጠንከር ያለና የበዛ ውድመት ይመስላል። የሰውየውን ትእዛዝ ጥሼ ገርበብ ያለውን የሆቴሉን በራፍ በርግጄ ወደ ውስጥ ገብቼ ምን እንደተፈጠረ ልይ ወይስ ታግሼ ልጠብቅ እያልኩ ከራሴ ጋር ትንፋሽ የሚያሳጣ ሙግት ላይ እያለሁ ከወደ ኋላዬ የመኪና ጡርምባ ድምፅ ሰማሁ። ዞር ብዬ ሳይ የኃይሌ መኪና ነች። ዘበኞቹ ተንደርድረው በራፉን ከፈቱለት። መኪናዋን አስፈነጠረና ወደ ውስጥ አስገብቶ እንደ ነገሩ በማቆም ሞተሯን እንኳን ሳያጠፋ ወረደ። እየሮጠ የሆቴሉን በራፍ በርግዶ ወደ ውስጥ ገባ። አላስቻለኝም። እኔም ከኋላው ተከትዬ ገባሁ። ምን ነው ባልገባው ነው ያልኩት። ካሻሪ ያልኳችሁ ሴት በተቀመጠችበት በድንጋጤ ጭንቅላቷን ወደ ታች ደፍታ እጆቿን ጭንቅላቷ ላይ ጭና ኩርምት ምት ብላ ትታያለች። የሆቴሉ አስተዳዳሪም ሆነ ሌላ ማንም ሰው ሆቴል ውስጥ አይታይም። ሩት ባንኮኒን ተደግፋ ቆማለች። እርቃኗን ነች፣ ሙሉ እርቃኗን። ሰውነቷ ላይ ቀረው ያጠለቀችው ጥቁር ባለረዥም ተረከዝ ጫማ ብቻ ነው።
ሁለት እግሮቿን አጣምራና በቂንጥ ቆማ ዊስኪዋን እያንደቀደቀች ተጠጣለች። ዙሪያዋን ያለው ወለል በብርጭቆና በጠርሙስ ስብርባሪ ተሞልቷል። ወንበሮች ተተረማምሷል። ልክ የሃይሊን መምጣት ስታይ ፈገግ አለችና በአትኩሮት ተመለከተች። ረጅም ለመሰለኝ ግን ሁለት ደቂቃዎች ለማይሞሉ ደቂቃዎች ተፋጠጡ። ከዛም ሩት ተንቀሳቀሰች። መራመር ጀመረች። አዎ ወደሱ ይሄደሽ ነው። ኦ እንደዛ አይደለም። ቲሸርቱ ያለበት ጠረጴዛ ጋር ስትደርስ ቆመችና ቲሸርቷን አነሳች፣ ለበሰች። ከዛም ወደ ኋላዋ ተመለሰችና ቀሚሷን አነሳች፣ አሁንም በተመሳሳይ ሁኔታ ለበሰች። እናም ወደ ባንኮኒ ወዲያ ያስቀመጠችውን ጠርሙስ አነሳች። ተረጋግታ ወደ ቦታዋ ተመለሰች፣ ቁጭ አለች። ስለ ሩት ሳስብ አንድ ነገር የገረመኝ ይህን ሁሉ ስታደርግ፣ ይህን ሁሉ ዕቃ ስትሰባብር፣ እንደዚህ ራሷን እርቃን ስታስቀር ዝም ባለ ሁኔታ መሆኑ ነው። እየጮች አልነበረም፣ እያለቀሰችም አይደለም። እዚህ ላይ አሁን በቅርብ ከፕሮፌሰር አብርሃም ማለት ከሩት አጎት ጋር ስናወራ ስለ ለቅሶ ያሉኝ ነገር ትዝ አለኝ። ሐዘን ደርሶበት የሚያለቅስን ሰው አታባብለው፣ ተወው ያልቀስበት። ምክንያቱም ያ ሰው ብልጥ ስለሆነ በለቅሶ ራሱን እያከመ ነው። ሐዘኑ ከእንባው ጋር ተቀላቅሎ ወደ ውጭ እየወጣለትና ከውስጡ እየተወገደለት ነው። የሚያሳዝነውስ በሐዘን ጥሩ የተወጋ ግን ማልቀስ የማይሆንለት ሰው ነው። እሱ የታመቀ ስሜትና የተዳፈነ ቁጣ በልብ የታጨቀ ነው። ያ ሰው ነው እውነተኛ ስቃይ ውስጥ ያለው ነበር ያሉኝ። እናሁን ሳስበው ሩት ብትጮ ይሻላት ነበር ስላሰብኩ፣ ብታለቅስም ጥሩ ነበር። ኃይሌ ላብ በላብ ሆኖ በድንጋጤና በመገርጣት ከቆመበት ቦታ በዝግታ ተንቀሳቀሰ። ወደ ውስጥ መሀል አካባቢ ሲደርስ ቆመ፣ ጎንበስ አለ። እናም ከጠረጴዛው ስር አንድ ነገር አነሳ፣ የሱፉ የኮት ኪስ ውስጥ ከተተው። ያነሳው ነገር በጨረፍታ ስላየሁት መገመት አላቃተኝም። አዎ ሩት አውልቃ የጣለችው ጥላም ረስታ ይሁን ወይም አውቃ ያላነሳችው ፓንቷን ያነሳው። ከዛ ወደ ካሸሪ መቀመጫ ሄደ። በፍራቻና በድንጋጤ ውስጥ ያለችው ካሸሪ በመበረገግ ስሜት ቦታውን ለንሱ ለቀቀችና ራሷን ለማረጋጋት መሰለኝ ወደ ውስጥ ገባች። ከደቂቃዎች ቆይታ በኋላ የሆቴሉ አስተዳዳሪ መጣ። ሁኔታውን ቃኘና ሁሉም ሰላም እንደሆነ ሲረዳ ተመልሶ ወደ ኋላ ተመለሰ። አስተናጋጆቹን በማንጋጋት ይዟቸው መጣ። ሁሉም በፍጥነትና በታዛዥነት ወደ ስራ ተሰማሩ። የተሰባበረው ነገር ተጠራረገ፣ የወዳደቀው ነገር ተነሳሳ፣ የተዘበራረቀው ነገር ተስተካከለ። በአምስት ደቂቃ ውስጥ ሆቴሉ ለአስተናጋጆች ዝግጁ ሆነ። የውጩ የውስጡን በራፍ ተከፋፈተም፣ ሙዚቃው ተለቀቀ። ምንም ተፈጥሮ እንዳልነበር ቤት ውስጥ ያለው ሰው ሁሉ ወደ ተለመደው ስራው ተመለሰ። ይሄ ለኔ በጣም የሚደነቅና ለማመን ያስቸገረ ጉዳይ ነው። እሺ ሰራተኞቹን እርሷቸው። እንደዛ ላበላብ ሆኖ እያለከለክ የነበረው ኃይሌ ሳይቀር አሁን በፍጥነት ተረጋግቶ ስራውን ቀጥሏል። ሌላው እንደዛ ለይቶላት ጨርቋን ጥላ የነበረችውን ሩትን እንደመጣ አላነጋገራትም፣ አላቀፋትም፣ አላባበላትም ወይም አልገሰጻትም። ዝም ብሎ ነው ብቻ መኖሩን ያሳያት። በአይኗ ብቻ ስላየችው ወደ መረጋጋቷ ተመልሳለች። ስርዓቷን ይዛ ቁጭ ብላለች። ይህ ምን አይነት ቁርኝት ነው? ይህ ምን አይነት መሳሳብና መጠፋፋት ነው? ይህ ታሪክ ብጽፎስ ማን አንብቦ እውነት ነው ብሎ ያምነኛል? አይደለም ተጽፎ ለሚያነብ ይቅርና እኔም ቀጥታ በአይኖች ብሌን ያየሁት ማመን አቅቶኛል። አሁን ሰዓቱም ሄዷል። ከአሁን ወዲህ ሩትን ላናግራት አልችልም። የዛሬው ቀጠሯችን ተሰረዘ ማለት ነው። ቢሆንም ብዙም አልከፋኝ። ቢያንስ የታሪካቸው አንድን ክፍል በቀጥታ መታዘብ ችያለሁ። ከከሰረ ጠቢብ የከሰረ ነጋዴ ይሻላል። በገንዘብ ስትከስር ቁስ ነው የምታጣው፣ በአይምሮ ስትከስር ግን ሙሉ ስብና ነው የሚወድመው። ፕሮፌሰር አብርሃም ጋር እየሄድኩ ነው። ፕሮፌሰር የሚኖሩት ከሩት ጋር ነው። እሷቸው ቤት ሄድኩ ማለት እግረ መንገዴን የሩትን ቤት አወቅኩ ማለት ነው። በአንድ ድንጋይ ሁለት ወፍ ይሏቸዋል እንዲህ ነው። አሁን በዚህ ሰዓት እሷን እንደማላገኛት እርግጠኛ ነኝ። ምክንያቱም በዚህ ሰዓት እዛው የተለመደ ቦታ ነው የምትገኘው። ደረስኩና የውጭ በራፉ ጋር ቆሜ ደወልኩላችሁ። ራሳቸው መጥተው ከፈቱልኝና ወደ ውስጥ አስገቡኝ። ያው ወደ እድሜ ጠገቡ ቪላ መኖሪያቸው ይዘውኝ ነው የገቡት። ሳሎናቸው ያው የተደራጀና በቃ የተሞላ ቢሆንም የሆነ የመዝረክረክ አይነት ሁኔታ ይታይበታል። ተከተለኝ አሉና ወደ ውስጠኛው ክፍል ቀድሞኝ ገቡ። ተከተልኳቸው። አንድ ክፍል ከፍተው ገቡ፣ እኔም ተከተልኳቸው። ወደ መኝታ ቤታቸው ይዘውኝ እየገቡ ነበር ይመስለኝ ግን
አንድ በመጽሐፍ ቁልል ወደ ተሞላ ክፍል ነበር የገባነው። አነስተኛ ጠረጴዛ ግድግዳውን ተደግፎ ይታያል። ግድግዳው በሶስት አቅጣጫ በመጽሐፍ መደርደሪያ የተሞላ ነው። በተጨማሪም ወለሉ ላይ ተደርድረውና ተዝረክርኮ ያሉ መጽሐፎች ቁጥር ስፍር የላቸው። እሳቸው አልፈው ወንበሩ ላይ ተቀመጡ። እኔም ከፊት ለፊታቸው ያለውን በርስቤ ተቀመጡ። አይኖቼን ክፍል ውስጥ አሽከረከርኩ። አይኔ ላይ የገቡትን መጽሐፍቶች ርዕሶች ለማንበብ ሞከርኩ። ከአዳዲሶቹ መጽሐፍት ይልቅ እድሜ ጠገቦቹ መጽሐፎች በቁጥር ይበልጣሉ። ጋሼ፣ በእውነት ያሉት መጽሐፍ ስብስብ ይገርማል። ምን ዋጋ አለው? አሉ እንደመተከዝ ብሎ አፍንጫቸው ላይ የተንጠለጠሉን መነጽራቸውን በእጃቸው ከፍ ዝቅ እያደረጉ። እንዴ ለምን ዋጋ የለውም? ሀገር የምትገነባው ከመጽሐፍቶች ተበርብሮ ከሚገኝ እውቀት ነው ብሎ ያስተማሩኝ እኮ እርሶ ራስዎት ነበሩ። አይ ልጄ፣ ማስተማርማ ቀላል ነው፣ ያስተማሩትን መኖር ነው ከባዱ። የታደሉት ጥቂት ጠቢባን ከነዚህ መጽሐፍት በትጋት በቀሰሙት ጥበብ ትውልድ ይገነቡበታል፣ ሀገር ያንጹበታል፣ የሰውን ህይወት ኑሮ የሚያቀል በረከት ያመርቱበታል። እኔ ግን የከሰርኩ ነኝ። ከከሰረ ጠቢብ ደግሞ የከሰረ ነጋዴ ይሻላል። በገንዘብ ስትከሰር ቁስ ነው የምታጣው፣ በአይምሮ ስትከሰር ግን ሙሉ ስብና ነው የሚወድሙ አሉኝና ጠረጴዛው ላይ ከተቆለሉት መጽሐፍቶች ጎን ያለውን የአረቄ ጠርሙስ አንስተው አንዴ ጠቀም አድርገው ተጎነጩለትና ልክ የኮሶ መድኃኒት እንደተጎነጨ ህፃን ፊታቸውን አኮፋትረው ተንገሸገሹ። ጋሽ፣ እንዴት ከስር ያለው ብሎ ሊያስቡ ይችላሉ? እርሶ እኮ ለዚህ ሀገር ባለውለታ ኑት። የእርሶን መጽሐፍቶች እኮ ትውልድ እየታነጸባቸው ያሉ የመንፈስ ሀብቶች ናቸው። እርሶ ከስር ያለው ካሉ እኛ ደግሞ ምን ልንለው? ልታጽናናኝ አትሞክር። አየህ፣ ይሄ ሁሉ መጽሐፍ ለዚህ ሁሉ ዓመታት አንብቤና ብዙ ተመራምሬ ብዙ ነገር ጽፌያለሁ፣ ግን በተግባር ምንም የሰራው ነገር የለም። የኔ ግል የሆኑትን ትተ ነው የሁለት ነፍሶች የተመሳቃቀለ ህይወት የማቀናበት መንገድ በዚህ ሁሉ ዓመት ካላገኘው ታዲያ ከመክሰር ውጭ ይህን ምን ይገልጸዋል? የግል ችግሮችን የምትፈታበት አቅም ከሌለ የጋራ ለሆነ ነገር እንዴት ልትፋለም ትችላለህ? ቤተሰቡን ማስተዳደር ያቃተው ሰው ሀገር እመራለሁ ብሎ የፖለቲካ ፓርቲ ቢያቋቁም ምጸት አይሆንም? ጋሽ፣ ከምንም በላይ እኮ ቤተሰብን መምራት ነው የሚከብደው። ትክክል ልትሆን ትችላለህ፣ ግን አሁን የእነዚህን ሁለት ልጆች ስቃይ በየዕለቱ መመልከት አድክሞኛል። ባክህ ግን ጋሽ፣ የማናቸው ትክክለኛ አጎት ነዎት? የሁለቱም ሊሆን ይችላል፣ ግን ለጊዜው ይህን ጥያቄ ዘለለው። እሺ ጋሽ፣ አሁን ሙሉ በሙሉ ጡረት ወጥቷል አይደለም? ሌላ የሚሰሩት ነገር አለ? በደንብ አለ እንጂ። ቀን ቀን አነባለሁ፣ እንጠጣለሁ፣ ሲደክሜን ጋደም እላለሁ። አንዳንዴም ኃይሌ ጋር ሂጄ ዘና ብዬ መለሳለሁ። ማታ ማታስ? ማታ ማታም ሩት እስክትመጣ መጠበቅ ነው ስራዬ። ስትመጣ ጠብቄ ጫማውን አውላልቄ ልብሷን ቀይሬ ማስተኛት መደበኛ ስራዬ ነው። በደህና እንደወጣች በሰላም ወደ ቤቷ መመለሷን ማረጋገጥ ነው ስራዬ። አሁን ያው ሌላ አላማ የለኝም። አላሜ እሷን መንከባከብ ነው። አላሜ ኃይሌን መንከባከብ ነው። ቆይ ግን እንዳየሁት ሩት ወደ ቤት የምትመጣው ከሌሊቱ 5 ሰዓትና 6 ሰዓት እኮ ነው። እርሶ የሚቀበሏት ደግሞ እዚሁ ጠብቀው ከበራፍ ላይ ነው። ታዲያ ከተክለ ሃይማኖት ተነስታ እዚህ እስክትደርስ የሆነ አደጋ ያጋጥማታል ብሎ አይሰጉም? አይ አልሰጋም። ለምን? ከዛ እዚህ እስክትደርስ የሚሸኟት ኃይልዬ የቀጠራቸው ልጆች አሉ። ሁሌ ስራቸውን በትጋትና በንቃት ነው የሚወጡት። እርግጥ እሷ ይህንን አታውቅም፣ ግን በየሄደችበት ቀንም ሆነ ሌሊት በፈረቃ በሚስጥር እየተከታተሉ ይጠብቋታል። አየህ፣ ከጤናዋ ጋር በተያያዘ ድንገት ምንም ነገር ልታደርግ ትችላለች። ከሰው ልትጋጭ ትችላለች። ሰዎች ሊተናኮሏት ይችላሉ። ድንገት ተነስታም ከሚበር መኪና ጋር ልትላተም ትችላለች። ለዚህ ነው በቅርበት እንዲከታተሏት ያደረገው። ይገርማል አልኩ፣ እውነትም ገርሞኝ። ቆይ መምህር፣ ቆይ ግን ሩትና ኃይሌ በየቀኑ ይገናኛሉ፣ በየቀኑ ይተያያሉ፣ አንድም ቀን ግን ሲነጋገሩ አይቼ አላውቅም። ትክክል ነህ። ቃላት ከተለዋወጡ 8 ዓመት አልፏቸዋል። 8 ዓመት? አዎ፣ ከተፋቱ በኋላ ይተያያሉ እንጂ አይነጋገሩም። ይቀራረባሉ እንጂ አይነካኩም። ደ ተጋብቶ ነበር እንዴ? አዎ፣ 3 ዓመት በጋብቻ አሳልፈዋል። እርግጥ ጋብቻ ስል ቤተሰብ ፈቅዶ ሰርግ ተደግሶ መዘጋጃ ተፈራርሞ አይደለም። ግን ቢሆንም ከአዲስ አበባ ጠፍተው ከቤተሰብ ሸሽተው ከ3 ዓመት በላይ በጋብቻ አሳልፈው ነበር። ቆይ ትሁት ማን ነች? ከውስጤ ሲጉላላ የነበረውን ጥያቄ ድንገት ጠየቅኳቸው። ትሁትማ የሩት ልጅ ነች። የእሷ ልጅ እንደሆነች ማውቃለሁ። ልጠይቆት የፈለኩት አባቷስ ማን ነው የሚለውን ነው። ያው የኃይሌ ናታ። ሌላ የማን ትሆናለች? ኃይሌ እና ለሱም ልጁ ነቻ? አዎ የሁለቱም የጋራ ልጅ ነች።
እና ልጅን ነጠቁኝ ብላ ነግረኝ ነበር። ኃይሌ ነው እንደነጠቃት የነጠቃት ስልክ ከጤንነቱ የተነሳ ልጁን ለብቻው ወስዶ ያሳደገ ነው ወይስ የነጠቃት አባባሌ ያው ከጤንነቱ የተነሳ ልጁን ለብቻው ወስዶ ያሳደገ ነው ወይስ እን ጥያቄ ራሱን በተጠይቆ የተሻለ መልስ ታገኛለህ ብለው ከነ ጥያቄ ተው ዲቆይ ለምን እንደሆነ ግን እንዲየተዋደዱ የተፋጡት መፋታቱ የኃይሌ ውሳኔ ነው ግን በቂ ምክንያት አለው እሷስ ሷ ማፈጽሞ የምትቀበለው ውሳኔ አልነበረ ለዛም ነው ከሊኗም የተጣላችው ለዛም ነው በራሷ መንገድ እሱን እየተበቀለችው እንዴት አይነት በቀል የምትው አይነት በቀል ነው ለምን መሰለ ምርጫ እንደሌላት አንድ ሴትኛ ዳር አስፋልት ላይ ወጣ ከማታቀው እንደጋ በገንዘብ እየተደራደረች የምትሄደው እሱ ለመበቀል ነው ለምን ይመስላል ቤት አልባ እንደሆነ ጎዳና ተዳዳሪ በረንዳ ላይ እሷንም እሱንም በብርድ እያስጠበሰች የምትተኛው እሱ ለመበቀል ነው እሱ ለማሳቀቅ ነው ለምን ይመስላል ከዚህ ቤት ጀርባ ከሚገኘው ፔንሲዮን በቀን ከ2000 ብር በላይ ገቢ ያገኘች ሲያሰኛት እዛው ሆቴሉ ፊት ጨርቅ ዘርግታ የምትለምነው ሽራፊ ሳንቲሞች ፈልጋ ይመስላል በፍጹም ሳንቲሙን እዛው አጠገቧ ላይ ነው ቤት የሰጣው ነው የምትሄደው የሷ አላማ እንደዛ በማድረጓ እሱን ያናደደችና የተበቀለች ስለሚመስላት ነው በቀል ማለት አንድ የበደለን ሰው ወይ በድሎኛል ብለ ድምዳሜ ወሰርከበትን ሰው ወይም ቡድን ተመሳሳይ ወይም ይገባል ብለ ወሰንከው መጠን በሰውየው ላይ በደልን በማድረስ በተበደልከው በደል ምክንያት በልብ ላይ የደረሰብህ ቁስለት እንዲያደርቀል ወይም የልብ ስብራትን እንዲጠግንል በማሰብ የምትተገብረው ጨለማ ድርጊት ነው ጨለማ ድርጊት ያልኩ ሰውየው ላይ የምታደርሰው መጥፎ ድርጊት ጨለማ ስለሆነ ብቻ አይደለም ውጤቱንም ጭምር በማስላት ነው ከፋቱ ግን በቀልን ካሳካ በኋላ ቁስለ በመጥገግ ፈንታ ይበልጥ ተፈረጥረጦና መግሊዞ ነው የምታገኘው የተሰባበረው ልብም ከመጠገን ይልቅ ይንኮታኮታል አው በቀል የልብ ቁስል የሚሽርበት ፍቱን መዳኒት አይደለም እንዲያውም በቀል ተበቀያውን እስከ ወዲያኛው የሚያጠፋው ገዳይ መርዝ ነው እየተበቀለች ነው ሲሉኝ ግን ማለት ግራ ተጋብቻለሁ በጣም እኮ ነው የምትወደው አይኖቿን እያንከባለለች በስስስተው እንዴት እንደምታሳዝን አውነት ነው በውስጡ ያለው ስሜት ግራ አጋቢ ነው ታፈቅራለች ያልከውም እስከ ጥግ ድረስ እንደምታፈቅረው ማንንም ሊሟገት አይችልም ለምሳሌ አሁን ኃይሌ ጋር ሄደ ከሱ ለመደባደብ እጆች መሰብሰብ ብጀምር አንድ ቡጢ ከመሰንዘር በፊት በደቂቃ ፍጥነት ጭንቅላቱን በጠርሙስ ታፈርሰላለች ግን ደግሞ ራሷን በጣም በማሰቃየት እሱን ይበልጥ እንዲጸጸትና እንዲሰቃይ በማድረግ ረቂቅ ጨዋታ መጫወት ከጀመረችም እንደዚሁ እንደምትያዝናት አየ ስለይቷ ምን መሰለ ይሄ ጸጸት ሲበዛበትና ሰቃዩን መቋቋም ሲያቀተው አንድ ቀን ይቀርታ ጠይቆኝ እንዳገመኛ ያገባኛል የሚልቀል በውስጡ አለ ማለት ነው ብቻ ሁሉ ነገር ውስብስብ ነው ማለት ግን መልሶ ተዳራቸውን ለመገንባትና ባልና ሚስት ለመሆን እድል ያላችሁ መስሎታል ተስፋ ቢኖሮ ይሄን ሁሉ ዘመን ምን ያስጠብቃቸዋል ምንም ተስፋ የለውም ምንም አሉኝ በመንገሽገሽ ታዲያ ይህንን ማለቴ ግንኙነታቸው ተስፋ እንደሌለው እንዴት መረዳት አቃታት ምክንያቱን የነገራት ሰው ስለሌለ አልገባኝም ምክንያቱም ማይማውቅ መብት አላት ሳይታወቀኝ ተቆጣው የታሪኩን ከፊሉነት እንዳወቀች ነው ሊኗ ተዛብቷ ማኑኤል ይገባጭ ከዛ ስትወጣ የቀረው ከፊሉነት ማን ነው ደፍሮ የሚነግራት ፈራን ሄድ መጣ የሚለው ያይምሯ ጤነት እስከወዲያኛው ይበላሻል ብለን ፈራን ለሞኑ ምክንያቱ ምንድነው ማለት ተዳራቾ ሊጠገን የማይችልበት ምክንያት ምንድነው እስኪ መልሱልኝ ነገርኩኮ የሱንማ መልስ ከኔ አታገኝም አንድ ቀን ኃይሌ ነገር ይሆናል አሉኝና የለቱን ንግታችን እንድንቋጨው በትትና ነገሩኝ እኔም ተስማማው እናት ምንም ልታደርግልባት ይችላል በህይወት አጠገብ መኖሯ ብቻ በራስ መተማመን እንዲጨምርና ደህነት እንዲሰማ ያደርጋል ጠረኗን መማግ ብቻ ከናርዶ ሽቶ ሚሊዮን ጊዜ ጥፍ በልብ ውስጥ የደስታ ነውጥና የስሜት መነቃቃት ይፈጥራል ዛሬ እንደበቀደም ለተው አይነት መሰናክል አልገጠመኝም በሰዓቱ ተገኝቼ ፊት ለፊቷ ተቀምጫለሁ ኃይሌም የካሸሪ ቦታ እንደያዘ ነው እሽሩት ካቆምንበት እንቀጥል
አንተስ ካቆምንበት ምንም የምንቀጥለው ነገር የለም። እኔ የጀመርኩትን ነገር ሳልጨርስ አላቆም። በጀመር ካቆምኩ ደግሞ በቃ አቆምኩ ነው። መልሼ መቼም አልጀምርም። ምክንያቱም በማግስቱ ካቆምኩበት ለመቀጠልስ ወደ ዋናው ተመልሼ በመሰብ ራሴን አላሰቃይም። እኔ በየቀኑ ቶሎጂ በየቀኑ የምሞት በየቀኑ ሞቼ ደግሞ በየቀኑ መወለድ ሰው ነኝ። ይሄን ጉዳይ ከዚህ በፊትም ነግረሽ ነበር። ለመሆኑ ኃይልን ማፍቀር ጀመርሽ መቼ እንደሆነ ታስታውሻለሽ? ያለ መንደርደሪያ ወደ ጥያቄ ገባው። እኔ እንጃ አጭር መልስ። እንዴት ነኝ እንጃ? እኔ እንጃ ማለት ያው እኔ እንጃ ነው። ኃይልሻን ከመወለዴን በፊት የማፈቅረው ይመስለኛል። ምድር ከመፈጠሯ በፊት አፈቅረው ነበር። አው እርግጠኛ ነኝ እንደዛ ነው። አንድ ቤት አብራችሁ ስላደጋችሁ ለረጅም ጊዜ እንደ እህትና ወንድም ተተያዩ እንደነበር ገምታለሁ። ያው ከጎረመሳችሁ በኋላ ቀስ በቀስ ወደ ፍቅር የገባችሁ ይመስለኛል። ግምት ትክክል አይደለም። የትኛውም ዘመን እንደ ወንድሜ፣ የትኛውም ዘመን እንደ ፍቅረኛ፣ የትኛውም ዘመን እንደ ጠላቴ እሱን አየው እንደነበር በጊዜ ስለት ሸራርፌና ከፋፍዬ መናገር አልችልም። አሁን አስበሽ ንገሪኝ ካልከኝ ግን ከመጀመሪያ ጠብታ ጀምሮ ሁሌ ወንድሜ እንደነበር፣ ሁሌም ፍቅረኛ እንደነበር፣ ሁሌም ደግሞ ጠላቴም እንደነበር ነው የሚሰማኝ። አሁንም እንደዛው እንደሆነ ነው የሚሰማኝ። ለዛ ነው በየቀኑ እዚህ ተጎልቼ ወንድሜን ምንም እንቅፋት እንዳይነካው የምጠብቀው። ለዚህ ነው በየቀኑ እዚህ ቁጭ ብዬ ፍቅሬን በስስት አይን አይን ነው የማየው። ለዚህ ነው ጠላቴን በየቀኑ ፊት ለፊቱ እየጠጣው ፊት ለፊቱ እየሸረሞትኩ የምበቀለው። ወንድምነት ፍቅርና በቀል ደስ አይልም? እኔ እንጃ ግን ምንም ግን የለም። አንድ ሰው በተመሳሳይ የጊዜ ክበብ ውስጥ በኩል መጠን ለማፍቀርና በኩል መጠን ለመጥላት በኔ ቦታ መሆንን ይጠይቃል። ግን ከፍልክ ጾታዊ ስለሆነው ነገር መቼ ማሰብ እንደጀመርኩ ልነግር እችላለሁ። ጊዜውን የሰባተኛ ክፍል ኃይልሻና ወንድሜ ደግሞ የዘጠነኛ ክፍል ተማሪዎች እያለን ነበር። ትዝ ይለኛል ቀኑ ደመናማና የሚጨፈግግ ነበር። ወይንም እኔም ብቻ ጨፍግጎኛ ይሆናል። ምናልባት ልደታ ማርያም የምትነክስበት ዕለት ስለነበር ነጭ የአበሻ ልብሴ ለብሼ ነበር ወደ ትምህርት ቤት የሄድኩት። ያው እንደነገርኩ በእለቱ ቢጨፈገገኝም ከጓደኞቼ ላለመነጠል በእረፍት ሰዓት አብሬያቸው ነበርኩ። እንደ ወትሮ እየተሯሯጥንና እየተባረርን መጫወት ላይ ነበር። ግን ድንገት ሰውነቴ እየጋለብኝና እየደከመኝ መጣ። ያው በጨዋታው ተመስጬ ብዙ ስለተሯሯጥኩ ይሆናል ብዬ በማመን አንድ ቦታ በመቆም ከጨዋታው ራሴን አግልዬ ለመረጋጋት ሞከርኩ። ወዲያው ጭኔን ሲሞቀኝ ተሰማኝ። ደግሞ እዛው አካባቢ ቀዘቀዘኝ። ግራ ተጋቡ። ምን ነክቶኝ ነው? በቆምኩበት እግሮችን አጣመርኩ። ወዲያው የሆነ ሰቅጣጭና አሸማቃቂ የጩኸት ድምጽ ከኋላ ይሰማው። አንድ ልጅ ጣቱን ወደ መቀመጫ የቀሰረ ወይኔ ደም ወይኔ ደም እያለ ልክ እንደ ተአምር አዋጅ ያስነገረ። ወዲያው ምድረ ውሪ ሁሉ ተቀባብለው ከበቡኝ። እኔ በድን ሆንኩ። ካለውበት ቦታ በፍጥነት ለቅ የመሮጥ ይኖርብኝ ወይስ ባለውበት መቀመጥ መወሰን ቸግረኝ። ሳላስበው ወሰንኩ። ቁጢጥ ብዬ ተቀመጥኩ። አንገቴን ወደ መሬት ደፋው። ከዛ ከየት እንደመጡ አላውቅም ኃይልዬና ወንድሜ ክቡን ሰንጥቀው ከፊት ለፊት የቆሙ አየኋቸው። ኃይልሻ ኩርምትምት ብዬ ሲያይኝ ምን ሆነሽ ነው ምን አገኘሽ በማለት በድንጋጤና ግራ በመጋባት ዙሪያዬን እየዞረ ጠየቀኝ። ደም ቀሚሷ ደም በደም ሆኗል ሲሉ በህብረት መለሱለት። ማን መታት ማን የፈነከታት እያለ እሱም መልሶ ጠየቀ። አረ ማንም አልነካትም እንትኗ መቶባት ነው የወር አበባዋ ሲሉ መለሱለት። በዚህ ጊዜ ወንድሜ ደንዝዞ ከተገተረበት እንደመባናልና እግሮቹን አንቀሳቀሰ። ፊቱን አዞርና ለሩጫ በቀረበ እርምጃ ከቦታው ተፈተለከ። ወይኔ ጉዴ ኃይልዬም ሊከተለው ነው ብዬ በስጋት ስቃጠት እሱ ተይ ጭራሽ የለበሰውን ጃኬት ተወለቀና እጄን ይዞ ቁጢጥ ካልኩበት በማስነሳት ልክ እንደ ሽርጥ ከወገቢ በታች አሸረጠልኝና የሚታየውን ደም ከእይታ እንዲሸፈን አደረገ። ከዛ በኋላ አንድ እጄን እንደያዘ እየጎተተና የከበቡኝን አብሻቂ ልጆች በኃይል እየገፈታተረ ከቦታ ይዞኝ ተሰወረ። ወደ ቤት ግቢ ስንደርስ ነው ያው እንደነገርኩ የሰፈራችን ድብር የሆነችው ልደታ ማርያም የምትነግስበት ቀን ስለነበር ሰው አልባ ነበር። ከእናቱ ጋር ወደሚኖሩበት ክፍል ወሰደኝ። ተረጋግቼ እንድቀመጥ ካደረገኝ በኋላ ውሃ በማስታጠቢያ ሞላልኝ። ሳሙናም ካለበት ፈልጎ አመጣልኝና በይ ልብስሽን አውላልቂና ገላሽን ታጠቢ፣ እስከዛ የምትቀይሪው ልብስ ከትልቁ ቤት ላምጣልሽ ብሎ ክፍሉን ጥሎልኝ በመውጣት በራፉን ገርበብ አድርጎልኝ ሄደ። ያገለደምኩትን የኃይልዬን ጃኬት ተወለኩና አየሁት። የተወሰነ ደም አቅልሞታል። ልብሴን አወለኩና በተዘጋጀልኝ ውሃ ራሴን አጸዳደው። ከዛ የቴቴን ጋቢ ከአልጋው ላይ አንስቼ በመልበስ ላይ ሳለው
ኃይለይ በራፉን ገፋ አድርጎ ገባ። ምን ደነከኛ ለውቅም እጆቼ አቅመቢስ ሆኖብኝ ጋቢ አመለጠኝና ከለለይ ተንሽራቱ ወለሉ ላይ ወደቀብኝ። እና ምርቀንን ቀረ ቶሎ ብዬ ሁለት እጆቼ መዳፍ በማነባበር በልቴ ለመሸፈን ሞከርኩ። ኃይልሻ ግን ምንም አልመሰለው። ምን እየሆንሽ ነው? መታፈሩ ነው? ለነገሩ አሁን በታፈሩ ይገበሻል። ማደግሽ ዛሬ አስመስክረሻል አለኝና ይዞልኝ የመጣው ልብስ አልጋው ላይ አስቀምጦ መጀመሪያ ጋቢውን ከወለሉ ላይ በማንሳት ረገፍ ረገፍ በማድረግ አለበሰኝ። ከዛ ፓንቲሽን አድርጊ ብሎ አቀበለኝ። ተቀበልኩና አደረኩ። ቀጥሎ ቀሚሴን ሰጠኝ። ጋቢውን ከላይንስች ቀሚሴ ለበስኩ። ከዛም እንዳደረገ ታውቃለህ ከልብሶቹ ጋር አንድ ላይ ይዞ የመጣውን የአንገት ልብስን ቀደደው። ክውን ያልኩት እንዴ ምን እየሰራ ነው አልኩት። የምሰራውንማ ለታይ አይደለ አለኝና ልክ የህፃን ልጅ ሽንት ጨርቅ እንደምታዘጋጅና ተቆራርጣ ከዛም አንዱን አነሳና በስነ ስርዓት አመሻሽቶ ከጣጠፈ በኋላ አንቺ ብሎ ወደኔ ዘረጋልኝ። ግራ ገብቶኝ ምን ላድርገው በማለት ጠየቅኩት። ፈገግ እንደማለት ብሎ ይሄንን ከፓንቲሽ ስር አመሻሽተሽ አድርጊው የሚፈሰው ደም ወደ ውጪ እንዳይወጣ መጥቶ እዙ ያስቀርልሻል። ከዛ አንቺ በተወሰነ ጊዜ ለዩነት ጨርቁን ተቀይራለሽ። አይሽ ቀደም እንደዛ የሆነብሽ ስላልተዘጋጀሽና እንደ አይነት ጥንቃቄ ስላላደረግሽ ነው። ይሄ ወር አበባሽ ከሶስት እስከ አምስት ቀን ሊቆይብሽ ይችላል። እናም ደግሞ ካሁን በኋላ በየወሩ ተመላልሶ ይከሰታል አለኝ። በየወሩ ብዬ ተገረምኩ። በየወሩ መሆኑን አላውቅም ነበር። ሲያስጠላ አልኩት። አይ አያስጠላም ማለቴ እርግጥ ይከብዳል አለኝ። ግን ደግሞ የወር አበባ ማለት የእናትነት ማህተምና የተፈጥሮ ጸጋ ነው ሲል ነበር የመለሰልኝ። ለምን ገንዘብ ከየትን ፈልጎ ሞዲስ አይገዛልሽም እንዳትለኝ። በዛ ጊዜ ሞዲስ የሚባል ነገር አይታወቅም ነበር። ለማንኛውም እኔ በወቅቱ ተደምሜበት ነበር። እናም አንተ ይህን ሁሉ እንዴት ልታወቅ ቻልክ ብዬ ጠይቄው ነበር። እውነትም ዛሬ ድረስ በዛ ደግሞ ስለ እንደዚህ አይነት ነገር እንዴት እንዳወቀ ይገርመኛል። ለዛውም ወንዶ ነው። አየ ስለ ወር አበባ ታሪክና ማድረግ ስለሚገባኝ ጥንቃቄ ቀድማ ልታስረዳኝ የሚገባት እናቴ ነበረች። ግን ያው በቀደም በነገርኩ እሷ ደካማ ስለሆነች ቀድማ ሞታ ነበር። ሁል ጊዜ የማስበው እናቴ ሆነ ብላ እኛን እንደ እናት ላለማሳደግና ለአባቴ ሚስት ሆኖ ላለመቀጠል ብላ አስባበትና አቅዳ እንደሞተች ነው። እና ከዛ ቀን ጀምሮ ነው ፍቅር የጀመራችሁት? አይ በትክክል እንደዛ ማለት ይከብዳል። በእኔ በኩል ግን የዛኑ ቀን የሆነ አዲስ ስሜት በውስጤ ሲጸነስ ታውቆኛል። በተለይ እቤት ወስዶ እንድታጠብ ሁኔታዎችን ሲያመቻችልኝና እርቃኔን ሲያኝ ፓንቴን እንድለብስ ሲያቀብልኝ ስለ ወር አበባ ሲያስረዳኝ ለማፍቀርና ለመፈቀር እንደደረሱ ሲገልጽልኝ ይገርማል። የዛኑ ቀን ነበር ማንን ነው ማፍቀረው ብዬ ጠየቅኩት። ታዲያ በጊዜው በምናቤ መጣልኝ መልስ ከኃይሌ ውጭ ማን ሊሆን ይችላል የሚል ነበር። ኃይሌስ ራሱን ብትጠይቀኝ ይሻል? ተጠይቀዋለሁ። ግን ስለ ፍቅር በጋራ ያወራችሁት መቼና እንዴት ነው? ያ ታሪክ ከተፈጠረ ከአምስት ወር በኋላ ኃይሌ ህልም እንዳየ ሲነግረኝ እኔም ደስ ብሎ ይሳምኩት። ህልም? ምን አይነት ህልም? ስለ ሁለታችሁ ምን? እሱን ጠይቀው ይነግራል። ካልነገረኝስ? እኔ እነግርሃለሁ። ግን ለዛሬ በቀን አለች። ስለ እናትሽ አንድ ነገር ያልገባኝ ነገር አለ። ስለ እሱ ንገርኝና ይበቃናል። ስለ እናቴ ምንድን ነው ያልገባ? ያ በሽቷ የጡት ካንሰር ነው ብለሽኛል። ያ ማለት ደግሞ ከባድ በሽታ ይመስለኛል። ለመሆኑ ጥሩ ህክምና ታክማለች? በደንብ እንጂ ሁለት ጊዜ ውጭ ሀገር ሄዳ ታክማለች። በመጀመሪያ ደረጃን ከወለደች ከአንድ ዓመት በኋላ ሄዳ ታከመች። ወደ ሌላ የሰውነቷ ክፍል እንዳይሰራጭ ይመስለኛል። ጡቶቿን አስወገዱላትና ከስድስት ወር ቆይታ በኋላ ተመልሳ መጣች። ከዛም በድጋሚ እኔን ከወለደች ከሁለት ዓመት ከስድስት ወር በኋላ መልሶ አመማት ተባለና በጨቅላነቴ ለቴቴ ማለቴ ለኃይሌና ጥለኝ ተመልሳ ሄደች። እርግጥ ከተወለድኩ የመጀመሪያ ቀን አንስቶ እቴቴ እናቴ ሆና ስለነበር ለውጥ አልነበረው። ግን ያው እናት እናት አይደለች። እናት ምንም ልታደርግባት በህይወት አጠገብ መኖሯ ብቻ በራስ መተማመን እንዲጨምርና የደህንነት ስሜት እንዲሰማ ያደርጋል። ጠረኗን መማገብ ብቻ ከናርዶ ሽቶ ሚሊዮን ጊዜ እጥፍ በልብ ውስጥ የደስታ ነውጥና የስሜት መነቃቃትን ይፈጥርላል። ያንን ያሳጣችኝ። አሁን ለእናቷ ያላት ትክክለኛ ስሜት ተናገረች ማለት ነው። ሁሉ ጊዜ ልትረግማትና ስለ ደካማነቷ ልታወራ ብትሞክርም ከውስጧ ግን የተደበቀ ናፍቆት፣ የተሸሸገ ፍቅር አለ ማለት ነው ስላሰብኩ እና ለሁለተኛ ጊዜ ሄዳ ቶሎ ተመለሰች? ጥያቄ ቀጠሉ። አይ ሶስት ዓመት ቆይታ ነው የተመለሰችው። አልገባኝም። እህትሽ ታዲያ ከዛ ከተመለሰች በኋላ ነው የወለደቻት? አይደለም፣ ከመሄዷ በፊት ነው የወለደቻት። ያው የራሴ ብሶት ስላለብኝ ስለ ራሴ ብቻ ያወራው እንጂ እህቴንም ነው ጥላ ሄደችው።
የሷይ ባሴ ሶስቶር ቸክና ነበርች እሷን በቲቲ ጥቱን ያደገች ይገርማል ለቲቲ የምትያሴት በጣም መልካም ሴት ነች አባትሽም በጣም ጎበዝ ሰው ናቸው ይሄን ሁሉ ጊዜ ለማሳከም በጣም ከፍተኛ ወጪ ነው የሚጠይቀው መቼስ ሚስቶቻቸው ለማዳን ብዙ ገንዘብ እንዳወጡ እርግጠኛ ነኝ አንቲቲ መልካም ብቻ ሰጥቱን መልአክ ሴት ነች አባቴ ግን አባቴ እናቴን ለማዳን አንድ ያደረገው ነገር ቢኖር እንድትሄድ መፍቀድ ብቻ ነው እና ታዲያ ማን ያሰከማት አጎቴ አጎቴሽ ማለት ፕሮፌሰሩ አዎ ፕሮፌሰሩ የዛን ጊዜ አሜሪካ ሶስተኛ ድግሪውን እየሰራ ነበር መታመሙን ሲሰማ ወንድሙ ጋር ሽማግሌ ልኮ እንዲፈቅዱላት አደረገና ወሰዳት ከዛ ሳከሙ ላከት እሱም ወደ ሀገሩ ወዲያው መመለስ ቢፈልግም መልሶ ካመማት ተመልሳ ሄዳ መታከም ስላለበት እዛው ስራ ጀመረ እንደተረጠረም ለሁለተኛ ጊዜ ታመመች መልሶ ወሰዳት ለረጅም ጊዜ ማስተማሟት የዳነች ሲመስሎ አብራት ተመለሰ እሱ እንደሚለው ጭራሹንም እንዲመለሱ አልፈልገም ነበር እዛው በቅርብ ዘመን አይከምናው እየተከታተለች እንዷን በቋሚነት እንድትቀጥል ነበር ፍላጎቱ እሷ ግን ልጆቼን አፈቁኝ አልቻልኩም ብላ ለመመለስ ወሰነች ሊያስቆማት ስላልቻለ አብራት ተመለሰ ከዛም ለሁለተኛ ጊዜ አዲስ አበባ ዩኒቨርሲቲ ማስተማር ቀጠለ እናቴም ለአራት ነው ለአምስት አመት በሰላም ከኖርሽ በኋላ ድንገት በተኛችበት ቀረች በእናቴ ሞት ከሁሉም ሰው በላይ ከባሏም ሆነ ከኛ ከልጆቿ በላይ መሪ ራዘን ያዘነው ማን እንደሆነ ታውቃለህ አጎቴ ነው አሁን ራሱ መኝታ ቤቱ ብትገባ በሷ ፎቶ የተሞላ ነው እንደውም አንዳንዴ ሳስብ እኔ እንደሚወደኝና የሚንከባከበኝ የሷ መንፈስ ያስደስተ ስለሚመስለኝ ይመስለኛል በሷ አይን ስለሚያኝ ይመስለኛል አልገባኝም አልኳት እውነትም አልገባኝም ነበር ሌላ የተወሳሰበ ታሪክ ነበር የነገረች ምኑን ያልገባ አይ በእናቴ አይን ስለሚያይ ነው ስቲ እናትሽ እንዴት ነው የሚያዩት እንግዲህ እናቴን እንዴት ያያት እንደነበር በትክክል ለሞ ከፈልክ ክራሱን አጉቲን ጠይቀው ጠይቀያቸዋለሁ ግን ለጊዜው አንቺ መታወቂያውን ለምንሻል ነገርኝ አጉቲ እናቴን ያን ሁሉ አመት ግማሽ ንብረቱን አውጥቶ ሲያሳከማትና ሲንከባከባት የነበረው የታላቅ ወንድሙ ሚስት ብቻ ስለሆነች አይመስለኝም እንዴት አይመስልሽም እናቴና አጉቲ አንድ ሰፈር ያደጉ በጣም በቅርበት የሚተዋወቁና እንደ ጓደኛ የሚታዩ ሰዎች ነበሩ ማለትም አባቴን ከመግባቷ በፊት ለረጅም አመት መታወቀው አጉቲን ነበር አባቴ እሷ ከመወለዷ በፊት ነው አዲስ አበባ የሚገኘውን የወላጆቹን ቤት ለቆ ሲዳሙ የገባው አጉቲ ግን አንደኛ ከአባቴ ከ30 አመት በላይ የሚያንስ የቤቱ የመጨረሻ ልጅ ነው ሁለተኛ አዲስ አበባ ተወልዶ አዲስ አበባ ያደገና እናቴንም ከወልደቷ እስከ እድገቷ የሚያውቃት እሷ የምታውቀው የአንድ መንደር ነዋሪዎች እንደነበሩ አውቃለሁ በወላጆች ያስገዳጅነት አባቴን ባገባችበት ጊዜ ከቤተሰቡ በብቸኝነት ጋብቻውን ተቃውሞ እንደነበረም ሰምቻለሁ እንደውም በዛ ምክንያት ከአባቴ ጋር ከ10 አመት በላይ ቂም ተያይዞና ተኮራርፎ መኖራቸውን ሰምቻለሁ ብቻ ከዛም ያለፈና የጠለቀ ውስብስብ ነገር ያለው ይመስለኛል በልቼው መጠጥን ተረጋግቼ ልጠጣበት ብዙ በመውራት ጉሮሮ ይደርቆብኛል አለችኝ በእሺ ደና ቆይልኝ በዬ ተሰናብቻት ወጥቼ ሄድኩ እንደተደመሙ ብዙን ጊዜ ከውናዊ ህታችን ይልቅ በህልማዊ ቀኝታችን ውስጥ የተሻሉ ፍታዊና ምክንያታዊ ድርጊቶች ሲከወኑ እንታዘባለን በዛም ምክንያት በህልማችን እንደውስጣዊ ምኞታችን ምንኖርበትና ጣፋጭ ደስታም ምንናገኝበት የተሻለ ምቾት ያለው ዓለም እናገኝበታለን ለዛም ነው ብዙን ጊዜ ህልማችንን የምንወደው ለዛም ነው በውኑ ህታችን የተነፈገው ነገር በህልማችን ለማግኘት እንዳከረው ያው በፕሮግራሚ መሰረት ኃይሌ ቤት ተገኝቻለሁ በተለመደ መስተንግዶ ተቀበለኝ ትናንት ከሩት ጋር ያደረኩትን ውይይት ሰጠሁት አንበቦስኪ ጨርስ ጠበቅኩት እንደጨረሰ ትንሽ ሽራፊ ፈገግታ ፈገግ አለና ወረቀቱን መለሰልኝ ይገርማል ይሄን ታሪክ ዘንግቼው ነበር ማለቴ ስለ ወር አበባው ያወራችን ደሞ እኮ በሌላ ጊዜ እንኳን አንስተው ነው አናውቅም ግን አሁን አስታወስኩት ያሸረትኩላትን ጃኬት ሳይቀር አስታውሰዋለሁ በጣም ሞዶና አቴቴ ለንቁጣጣሽ የገዛችልኝ ጃኬት ነበር እናሷ እንዳለች እቤት ከደረሰች በኋላ ጃኬቱን ስናየው ልክ እንደ ቀሚሷ ሁሉ እሱም የተወሰነ ክፍሉ በደም ቀልሞ ነበር እርግጥ በማግስቱ ራሷ አጥባልኝ ነበር ግን በደንብ ባለመልቀቁ ምልክቱ ለረጅም ጊዜ አለያው ላይ ታተሙ እንደቀራ አስታውሳለሁ እንደዛ በመሆኑ ቅሬታ ተሰምቶኝ ያውቅም ነበር ይገርማል ለምን ብትለኝ አላውቅም ግን የበዛ የልጅነት ጊዜም ባየው ቁጥር የሆነ በቀይ ደስ የሚል ስሜት እንዲሰማኝ አድርጌ ነበር ያ ስሜት ስለሷ ያለኝ ፍቅር ነው ልል አልችልም
በምንም አይነት በዛን ወቅት ስለ ፍቅር ላስብ አልችልም ነበር። ለዛውም እሷን ምነካ አንድ ቤት ስላደግን ወይ ምናምን አይደለም። ዋናው ምክንያት የጋሽ ልጅ ስለሆነች ነበር እሷን ማፍቀር መፈራው። ልጃቸውን እንዳፈቀርኩ በወቅቱ ቢሰሙ እናቴ ጧት ጧት ለቁርስ ብላ ለርሳቸው ገንፎ መታገነፋበት ማሰሮ ውስጥ ከታትፎ ጨምሮኝ የሚቀቅሉኝና ስጋይንም ለኩት የሚሰጡት መስሎ ነው የሚሰማኝ። እንዴ ጭራሽ በውስጤ እንኳን አሰብየውም አላውቅም ነው ማለት። ፍቅር እንደ ድንገት ልብስ ስትቀይር አጎጠጎጥዋን ያየዋት ለት ወይንም የሆነ ድብቅ ሰውነቷን በቆረጣ የሾፍኳት ቀን እንዴት ስለነበሩል እንደነበር እኔ የማውቀው። ይሁን እንጂ አንድ ማልክደው ነገር ቢኖር እንዲሁ አይምሮይን ሞልታ ያለችው እሷ ነበረች። በቃ የሆነ ነገር አደናቅፈኝ ሰውድቅ ዙሪያዬን ቶሎ ብዬ ማማተረው እሷ ከሆነ ቦታ በራ በመምጣት ታነሳኛለች ብዬ ነው። ሲረበኝ አይናይኗን ማየው ከቤታቸው ተተረፈረፈ መስሎ ቆረስ አድርጋ እንደምታጎርሰኝ ሁሌ እርግጠኛ ስለነበርኩ ነው። ሲከፈኝ የማለቅሰው ከየት መጣች ሳላት እጎኔ ተገኝታ እንደምታጽናናኝ አብራኝ እንደምታለቅስ ከልምድ ስለማውቅ ነው። እንዲያም ሆኖ ግን በወቅቱ ፍቅረኛዬ ብትሆን ብዬ አስቤ አላቅም። ሽማግሌው ተግባሪን አይደለም ምኞቴን ራሱ ከጭንቅላቱ የሚያነብ ነው የሚመስለኝ። ስለዚህ እሷ ፍቅር ጀመረኝ ባለችበት ወቅት እኔ አልጀመረኝም ነበር፣ ወይም ጀምሮኝ እኔ ግን አዳፍኝው ነበር። እኔ እንጃ አላውቅም። በተለይ ህልም ስላለችው ልንገር፣ በጣም የሚገርም ነገር ነው። እንዴት እንዳረሳችሁ አላውቅም። የወር አበባው ታሪክ ከተከሰተ ከአምስት ወራት በኋላ ይመስለኛል አስፈሪና አስደንጋጭ ህልም አየሁ። ህልሙ ያን ያህል አስፈሪ ሆኖ አይደለም፣ እኔ ግን ማየት የሌለብኝን ህልም ያለምኩ መስሎ በጣም ተጸጽቼ ነበር። ያየሁትን ህልም እንዳላይ ራሴን መቆጣጠር እንደነበረብኝ ያስብ ነበር። ህልሙ እንዲህ ነው። ሰላሜ ማለትም ሩት ወደ ተኛውበት ክፍል በሌሊት እርቃኗን ትመጣብኛለች። ደንግጬ እኔም እርቃኔን ከተኛውበት ምኝታ ወርድና ከፊቷ ተገተረ ይቆማለሁ። ምን ሆንሽ? ለምን መጣሽ? ስላት ምን አይነት ጥያቄ ነው የምትጠይቀኝ? ይሄ እኮ ለኔም እቤቴ ነው፣ አልጋውም የጋራችን ነው አለችኝ ፈርጠም ብላ። እንዴት ቤቴ ስትይ አልኳት። ረሳው እንዴ ተጋብተናል እኮ ትለኛለች። እኔና አንቺ ስለጠይቃታለሁ። አዎ እኔና አንተ ብላ እርቃኗን ይበልጥ ወደ እኔ ታስጠጋለች። እንደ ቆመች ትለጠፍብኛለች። ከዛ የሁለት እጆቿን ትከሻ ይዝና ከራሴ የተወሰነ አርቄያት በትኩረት አያታለሁ። እንዴ ጡቶች ከመቼ ወዲህ ነው እንደዚህ ያደጉት ስለምጠይቃት ይመስለኛል። ይገርማል። ከማውቀው በላይ ገዝፎ የሚታዩን ጡቶቿን እያስተዋልኩ ነው እንደዚህ ምለው። ከዛ ወደ ታች ያለው ወደ ብልቷ። እንዴ ልሙጥ ሜዳ አልነበረም እንዴ ይህ ሁሉ ጸጉር ከየት አመጣሽ? እላታለሁ። እኔ እንኳን የለኝም። የለህም አንተ ትለኛለች። ይሄ ታዲያ ምንድነው ብላ እጇን ወደ ብልቴ አካባቢ ልካ በዙሪያ ያለውን ጸጉር ጨምድዳ ትይዘዋለች። ይገርማል። የኔም እንዲያድጓል እንዴ በሚል እገረማለሁ። እንዴት እንዲህ እስኪያድግ ድረስ ሳላየው ብዬ መገረሜን ሳላቋርጥ ተያይዘን እንተኛለን። እኔ ከስር ተኛላታለሁ፣ እሷ ከላይ ትሆናለች። ከዛ ከማህፀኗ በሚወጣ ደም እታጠባለሁ። ግንኙነት አድርገን ስንጨርስ ትቆማለች። የምትቆመው እግሮቿን አንፈራካ እኔ ከመሃል እንዳለው ቁልቁል እያየችኝ ነው። እናም ቆማም ከማህፀኗ የሚወጣው ደም አይቋረጥም፣ እንደውም መጠኑ እየጨመረ ጎርፍ ይሆንና እኔን ያንሳፍፈኛል። ከዛ ጠርጎኝ ይዞኝ ይፈሳል፣ ግን እየወሰደኝም ከሷ ጋር አላቀቅም። የእሷ የብልት ጸጉር ከእኔ የብልት ጸጉር ጋር አንድ ላይ ተቋጥሮ ነበር። እኔ በደሙ ታጠቤ በራኩ ቁጥር እሱም አብሮ ይሳባል። አይበጠስም፣ ብቻ ዝም ብሎ ይሳባል። መጨረሻውን ሳላውቀው ነቀው እልሃለሁ። ብዙውን ጊዜ ከሆናዊ ህይወታችን ይልቅ በህልመ ቅኝታችን ውስጥ የተሻሉ ፍትሐዊና ምክንያታዊ ድርጊቶች ሲከውኑ እንታዘባለን። በዛም ምክንያት በህልማችን እንደ ውስጣዊ ምኞታችን የምንኖርበትና ጣፋጭ ደስታ የምናገኝበት የተሻለ ምቾት ያለው ዓለም እናገኝበታለን። ለዛም ነው ብዙውን ጊዜ ህይወታችን የምንወደው። ለዛም ነው በእውኑ ህይወታችን የተነፈግነውን ነገር በህልማችን ለማግኘት የምንዳክረው። እና የኔም ህልም ከዚህ የተነሳ የተጸነሰ ከዚህ የተነሳ የተወለደ ይመስለኛል። ቢሆንም በጣም በፍራቻ ተተብትቤ ነበር። እቤቱንም ሀገሩንም ጥዬ ለመጥፋት ሁሉ አስቤ ነበር። እንዴት እንዲሆናል? እንዴት እንዲያልማለሁ? ጠዋት ነግቶ እሷን እስኪያት ጣር ሆኖብኝ ነበር። ግን ፊት ለፊት ላገኘት አልፈለጉም። እሷን ፈሯት፣ ራሴንም ፈሯት። ሶስት ቀን እየተሽለቆለኩ ከእሷ ለመራቅ ሞከሩ። ሌሊት ከቤት እየወጣው አምሾቼ ወደ ቤት እመጣለሁ። በሶስተኛው ቀን ግን ከሌሊቱ 12 ሰዓት አካባቢ አድፍቼ ከቤት ስወጣ ነጠላዋን ለብሳ ከግቢ ውጭ አገኘኋት። በርግጌ ስፈተለክ ተከተለችኝ፣ ደረሰችብኝና አነቀችኝ።
አስተውሳሉ ለምንድን ነው ያቆረፍከኝ ብላ ጠየቀች። መቼ ያቆረፍኩሽ ብዬ ድርቅ አለም ያው 3 ቀን ሙሉ ተሸሸኛል አለች። አንቺን እንደምሸሽ በምን አወቅሽ ስልጠየቋት እኔ ለምን አላውቅም አውቃለሁ እንጂ ንገረኝ ወነቱን አለች። ምን ልበላት መንገዱን ለቀኩና ሸሸግ ብሎ ከመታይ እንድንጋይ መቀመጫ ላይ እየተቀመጥኩ ተከትለይ መጣችና ከጎኔ ተቀመጠች። ንገረኝ ምን አደረኩ ስትል ድጋሚ አፈጠጠችኝ። ፈርቼሽ ነው አልኳት። ለምንድን ይፈራኝ ስትል ጠየቀችኝ። እሱን አልነግርሽም አልኳት። ትነግረኛለ ወደሮ ምትነግረኝ ካለ በለዚያ ለአባባ ነግሯለሁ ስትል አመዲን ቡን አደረገችው። ከተቀመጥኩበት በርግግ የተነሳውና ቆምኩ። መልሽ ቁጭ አልኩ። ዲምነካሽ ለምንድን ነው ምትነግሪያቸው ምንስ ነው ምትነግሪያቸው የሚል ነበር ጠያቄ። እኮ ንገረኝ ከነገርከኝ አልነግራቸው ማለትሽ እንዳትነግራቸው ልነግራት ወሰንኩ። እስኪ ምን ማድረጌ ነው ወነቱን እኔው ካልነገርኳት በምን አውቃት ነግራቸዋለች ብዬ ነው የፈራሁት። ሊገርም እኮ ነው እንደው አንዳንዴ አሁን ሳስበው ያስቀኛል ታውቃለህ። በልማችሽ ነው ስላት ፈገግ አለች። እኔን ታዲ እስቲ ህልሙን ንገረኝ አለችኝ። አረ በእናትሽ ጥሩ ህልም አይደለም ተኛ አልኳት። ይሁን ግድ የለም ንገረኝ አለችኝ። እኔና አንቺ ማታ ብዬ አንጠለጠልኩና ተውኩት። ማታ ምን ዝትል ነበር የጠየቀሽኝ? እራቁታችንን ምን ለወሬ እየጓጓችና እየተቆነጠነጠች ነበር እንዴ ብትለኝ ይገርማል። ፊት ለፊት ቆመን ቆይ ቆመን ነው ተኝተን ያልከኝ አለሽ። አይ ቆመን አልኳት። እሺ ቆመን ምን ስትለኝ በመቆማችን ያው ቀር እንዳላት በሚያሳብቅ ድምጽ ነው በነገራችን ላይ ጡቶችሽ አድገውልሽ በእጆችሽ ስለያብሳቸውና ሳሻሻቸው ስላት እንደማፈራለችና አንገቷን በማቀርቀር በሰለለ ድምጽ አስተውሳለሁ። እንግዲህ እሺ ከዛ ሳለሽ ቀጣዩን ታሪክ እንዳወራት ለማበረታታት መሆኑ ነው። እንግዲህ ከዛማ ሰውነትሽን ሙሉ ካየሁት በኋላ ብዬ እንደው በእንጥልጥል አቋረጥኩት። ካየ በኋላ ምን አደረክ አለችኝ። ታይዘን ስንተኛ ታይዘን ማለቴ ተቃቅፈን ስንተኛ አልኳት። እሺ ተቃቅፈን ከዛ በቃ ተይው አልኳት። ምን ልበላት አልተውም ብላ አደረክ አለችኝ። ይገርማል። ከዛስ ያው ስናደርግ አደረግን እኔ እናንተ አደረግን አለችኝ በመገረምና በመደነቅ። ይቅርታ ማድረግ አልነበረብንም ግን አደረግን። ሁለተኛ እንደዚህ አይነት ልማላይም ስለ እየተርበተበትኩ የእውነቴን ቃል ገባሁላት። አረ እኔም በየቀኑ አያለሁ ብላኛ ተርፍ መሰል ደነገጥኩ። ለምንድን ነው ለታችን የምናየው? አንድ ቀን በሆናችን ስለምናደርገው ነዋ ብላኝ መልሳልኝ ቁጭ። ማ እኔና እንጂ ደንግጬ ከመቀመጬ በመነሳት ነበር የጠየቅኳት አስታውሳለሁ። አዎ እኔ እናንተ ወደፊት በህልም እንዳየው በቃ በትክክለኛው ቋንቋ ነው የተነገረችው እናደርጋለን የሚለውን በቃ። ከዛ በፊት ግን እንጋባለን አለችኝ። አንቺ ምን አይነት ባለጌ ነሽ ሰው እንዳይሰማሽ ጋሼ እንዳይሰማሽ አልኳት ዙሬን እየተገላመጥኩ። ይስማ በጣም ነው የምወድ ብላ ጉንጬን ተንጠራርታ ሳመችኝና እያስካካች ወደ ቤት በሩጫ ተመለሰች። እኔ ግን የድንጋይ መቀመጫ ላይ ደንዝዤና በሐሳብና ውዤ እኩለ ቀን እስኪሆን እዛው አሳለፍኩ። የተነጋገርናቸውን ነገሮች መላለሽ ያሰብኩባቸው በቃ። ከዛ ቀን በኋላ ስለ እኔና እሷ የፍቅር ግንኙነት ከማሰብ በህልሜ በየቀኑ ከማለም ራሴን መክታች እያላቅም እልሃለሁ። ለሽማግሌ ያለኝ ፍራቻ እንኳን ከማሰብ አላገደኝም። እናም እኔ እሷን በይፋ ማፍቀር የጀመርኩት ከህልሜ በኋላ ነው እምልህ። በራስ ጥፋት መቀጣት ተገቢም ፍትሃዊም ነው። ወላጆች በሰሩት ያለፈና የተዳፈነ ስህተት ምክንያት ልጆችን መቅጣት ግን ከበደልም የከፋ ግፍ ነው። እንግዲህ ለሰማችሁት ካሌ ጋር ያደረግነው ውይይት ያ እንዳለው ነው፣ ግን ሙሉ በሙሉ አይደለም ያቀረብኩላችሁ። ስለዚህ ካቆምንበት እንቀጥላለን። ኃይሌ ቀጥሏል። ከዛ ያው የኔና የሰላሜ ግንኙነት ሳይታወቅ ቀን ከቀን እያደገ እየጠነከረ መጣ። የለየለት ታዲያ መቼ ነው? ጠያቂው እኔ ነበርኩ። የለየለት ስትል ግራ በመጋባት መልሶ ጠየቀኝ። ወደ እውነተኛው ግንኙነታችሁ ጠልቃችሁ የገባችሁት ያው ፍቅረኛሞች የሆናችሁት ያው በተደጋጋሚ ጊዜ እኔም ሆንኩ ሰላሜ እንደነገርን የሩት እናት በትክክል ወልዳ አጥብታ ያሳደገችው ግርማን ብቻ ነው። ሰላሜንና ትግስትን ግን ከመውለድ በስተቀር ተንከባክባ
አዝላና አጥብታ ያሳደገቻቸው የኒውና ተቴቴ ነች። በተለይ ሩት እናቷን ብዙም አትቀርባትም ነበር። እንደ እናት የምትመለከታት ተቴቴን ነው። እቴቴ እስክትሞት ሩትም ከጉያ አልወጣችም። እቴቴ ሁሉ ጊዜ ስታወራ ሰማ እንደነበረው ልክ እኔ ተወልጄ በሁለተኛው ዓመት አካባቢ ነው ሩት የተወለደችው። እና ጡት ያስጣለችኝ እሷ ነች። ሰላሜ፣ ያው ሰላሜ የሚለው መቼም እሱ ሩትን ማለት እንደሆነ ታውቃላችሁ። በህፃነታችን ሰላም አንዱን የእናቴን ጡት ጎርሳ እየጠባች እኔ ሌላውን ጡት አቅፌ እየተከስኩ ነበር ምንተኛው። ሰላሜ በግራ እናቴ መሃል እኔ በቀኝ አንድ መኝታ ላይ 8 ዓመት ሙሉ ተኝተናል ነው የምልህ። ከዛ በኋላ ነው በዲክታተሩ አባቷ ትእዛዝ ወደ ትልቁ ቤት መኝታ ተመቻችቶላት የተለየችኝ። እንደዛም ቢሆን ግን ወይ ማታ ሹልክ ብላ መጣ አንድ ሰዓት ወይም ግማሽ ሰዓት እናቴ ጉያ ውስጥ ውሽቅ ብላ ተኝታ በእናቴ እጆች ጸጉሯን ተዳብሳ በእናቴ ጣቶች ሰውነቷን ታሽታ በእናቴ ከንፈሮች ግንባሯና ጉንጯን ተሰማ ስትጠግብ ወይም ስትረካ እንዳመጣጧ ሹልክ ብላ ትሄዳለች። ወይም ሌሊት 10 ወይም 11 ሰዓት አንዳንዴም 8 እና 9 ሰዓት የጨነበሱ አይኖቿን እያሻሸች እቴቴ እንቅልፍ እምቢ አለኝ ብላ በራፉ ታንኳኳለች። እኔም እሷን እጠብቅ ይመስል በርግጌ እነሳና ከፍትላታለሁ። ምን ሰውን ትረብሻለሽ እያልኩ በማጉረምረም እናቴ የውሸቴ መሆኑ አይገባትም። አንተ ምን አባት አርግ ማን ክፈትላት አለ ልጅን አትናገርብኝ እኔ ራሴ ከፍትላታለሁ ትልና ጎትታ ጉያ ውስጥ ከታታለች። እኔም ቅናት ቢጤ ውርር ያደርገኝና ፊቴን ወደ እናቴ ጀርባ አዞርና እጆችን አንገቴ ላይ አዞር አቅፋታለሁ። ተልኮይ ግን እናቴን ማቀፍ ብቻ አይደለም፣ ተሻገሬ ሰላሜን በተደራቢነትም ለማቀፍ ነው። እንዲህ ሰውን እናቴን አንዳንድ ያሳዝናታለሁ መሰለኝ ወደ እሷ ይዞሮ ፊቷን ትመልስና ባይመቻትም በጀርባ ትተኛለች። እኔን በቀኝ እጇ አቅፋ ቀኝ ደረቷ ላይ ታስተኛኛለች። እሷን በግራ እጇ አቅፋ ግራ ደረቷ ላይ ታስተኛታለች። የሁለታችን ግንባር ይገጣጠማል። የሁለቱም እጆቿ ጣቶች ሁለታችንም ጸጉር ውስጥ ገብተው በፍቅር ያርመሰምሱልናል። ተራ በተራ ግንባራችንን ትሰማናለች። በዛው ጭልጥ ያለ የሰላም እንቅልፍ ይወስደናል። ይሄ ድርጊት እንግዲህ አሁንም እስከ እናቴ ህልፈት ድረስ ያልተቋረጠ ነበር። እናቴው ሌላ ሁለታችንም መልካሙ እንደተመኘችልን ነው። እደጉልኝ ልጆቼ፣ ክፉ አይንካችሁ። ሩቴ መቼም ቢሆን ወንድምሽን እንዳትረሺው፣ እሱም ከረሳሽ እኔ እናትሽ እቀየምሻለሁ። አንተም አለሚ እህትን ምንም እንዳትሆንብህ መጠበቅ ያንተ ኃላፊነት ነው። ሁል ጊዜ ተረዳዱ፣ ተደጋገፉ እያለች ትመክረናለች፣ ትመርቀናለች፣ ትስመናለችም፣ ታቅፈናለችም። የዛን ጊዜው ትዝታ እስከ ዛሬ ድረስ በሁለታችንም ውስጥ ተቀብሮ ይገኛል። በነገራችን ላይ እቴቴ ስትሞት እኔ የ12ኛ ክፍል ማትሪክ ተፈታኝ፣ እሷ ደግሞ የ10ኛ ክፍል ተማሪ ነበረች። ለፈተና 2 ወር ሲቀረው ነው የሞተችው። እኔ ከሀዘን ያገግሜ ፈተናዬን መፈተን ስችል፣ ሰላሜ ግን እቴቴን የማጣቱን ሀዘን መቋቋም አቅቷት ትምህርቷንም አቋርጣ ከ8 ወር በላይ የአልጋ ቁራኛ ሆና ነበር። ወደ ተነሳውበት ጉዳይ ልግባልና ከህልሙ ጣጣ ከ2 ወር በኋላ ይመስለኛል። ዛሬም ቀኑ በጣም ጥርትና ፍንትው ብሎ ነው የሚታይ። ወሩ ጭጋጋማው ሐምሌ ነው። ሌሊቱ ሙሉ ዝናብ ሲወቃው ነው ያደረው። የደራረብኩት ብርድ ልብስ ከቅዝቃዜው አላድን ብሎኝ እናቴ ጉያ ሰርቶ ሽቅ ያለው። አዎ የእሷ ትንፋሽ ራሱ የ5 ብርድ ልብስ ያህል ሙቀት ይሰጥ ነበር። ይገርማል። በዛ ቅዝቃዜ፣ በዛ ሌሊት በራፋችን ተንኳኳ። ያው ማን እንደሚያንኳኩ የታወቀ ነው። ከእናቴ እቅፍ ተስፈን ጥሬ የወጣውና ከአልጌ ወርጄ በራፉን ከፈትኩላት። ገፍትራኝ ወደ ውስጥ ገባች። ከመንሰፍሰፍ የተነሳ መብራቱን እንኳን ያበራሁት ወደ ውስጥ አልፋ ከገባች በኋላ ነበር። ብስብስ ብላለች። በዛ ላይ ብርዱ አንጀቷ ገብቶ እየተንቀጠቀጠች ነው። አይ አንቺ ልጅ ምን ነው በዚህ ዶፍ ልጅ ብርድ ቢመታሽ ስትል እናቴ ተጨንቃ ነበር። እቴቴ ልጅና ፊት ብርድ አይመታው ትየለ ስትል ነበር የመለሰችላት። ልበሽ እንጂ ታዲያ በዶፍ ዝናብ ተቀጥቀጭ መቼ አልኩሽ፣ በየለበሽው ልብስ አውልቂና የኔን ቀሚስ ልበሺ እንዳለቻት ወዲያው የለበሰችው ማውለቅ ጀመረችና አቋረጠች። ነቄዋ እቴቴ ለምን ማውለቅ እንዳቋረጠች ገባትና ምን ተከተረ ታፈጥባታለ ተነስና ተኛ አለችኝ። ያው ትእዛዟን አክብሬ አልጋ ላይ ወጣውና ፊቴን ወደ ግድግዳው አዙሬ በመተኛት ተከናነብኩላት። ብዙም ሳትቆይ ቶሎ ቀየራ ወደ አልጋው ወጣች። ወይ ልጄን እንዴ ቀዝቅዘሽ ላለች ጭኖ እስከ ተያሸሽች እንቅልፍ እምቢ ስላለኝ እኮ ነው፣ ዝናብ ደግሞ ፈራለሁ ታውቂያለሽ አይደል ስትል ነበር የመለሰችላት። እሱስ አውቃለሁ፣ እንደውም እኔም ስላንቺ እያሰብኩ አልወስድ ብሎኝ ነበር አለቻት። ከዛ ቀስ እያለ ዝናቡ ወደ ካፊያነት እየተቀየረ መጣ። 12 ሰዓት ሊቃረብ ሲል ድንገት የዱር ጥሩምባ ነፊው የአቶ ደበሳይ አዋጅ ተሰማ።
የልደታ እድር አባላት በሙሉ ወይዘሮ ዘነቡ ጎበና ስላረፉ ለቅሶ ድረሱ ተብላችኋል ሊል ነበር ጥሩምባ ነፊ። እቴቴ በርገጋብ ከማከላችን ተነሳች። ምን ነው እቴቴ ምን ሆንሽ ብለው ሁለታችንም ከልዩ እንቅልፋችን ስላባነነችን እየተነጫነችን ጠየቅናት። ዘነቡ ሞተች ወይኔ እቴቴን ወይኔ እያለች ተርበተበተች፣ ማልቀስ ጀመረች፣ ካልጓ ወረደች። ወይዘሮ ዘነቡ እኔም ሰላሚም የምናውቃቸው የሰፈራችን ቀደምት ነዋሪ የእቴቴ ቆዩ ወዳጅ ናቸው። እቴቴ በፍጥነት ልብሷን እንደነገሩ ለባበሰችና ነጠሏን አዘቅዝቃ በመልበስ ለካፌው ምንም ትኩረት ሳትሰጥ በራፉን ከፍታ መልሳ በላያችን ላይ በመዝጋት ጥላን ሄደች። ሁለታችንም ባለንበት አድፍጠን ዝም አለ። ደቂቃዎች አለፉ። ከዛ ዝናቡ ከእንደገና ገረሸበት፣ ዶፉን ለቀቀው። በዚያ ጊዜ ሰላም ተስፈን ጥራ ተለጠፈችብን፣ እኔም ተለጠፍኩባት። እቅፍቅፍ ብለን የአንዳችን ፍርሃት ለአንዳችን እያጋራን የአንዳችንን ሙቀት ለአንዳችን እያካፈልን ሳናውቀው መሳሳም ጀምረን፣ ይህ እንግዲህ የመጀመሪያ መሳሳማችን ነበር። እርግጥ እንደነገርኩ ከወራት በፊት ጉንጬን ስማኝ ነበር። በዛን ጊዜ ግን አድርገን ያማናቀውን በወሬ ብቻ የምናውቀውን ከንፈር ለከንፈር መሳሳም ጀመርን። ግንኙነታችን ከሀሳብና ምኞት ለመጀመሪያ ጊዜ ወደ ተግባር የተቀየረበት ቀን ነበር። በዛን ወቅት ጋሽ ሞገሴ እንኳን ትዝ አላሉኝም ነበር። አረ ምን ጋሽ ሞገሴ፣ እኔ ራሴ እኔ መሆኔን ማወቅ ተስኖኝ ነበር። ከንፈሬን ከከንፈሩ አጣብቄ እየመጠመጥኩ አረ እየመጠመጠች እጅን ወደ ታች ሰድጄ የለበሰችውን የእናቴን ቀሚስ ወደ ላይ ሰብስቤ እጣቶችን ባቱ አካባቢ እያንከራተቱ ጭኗ ማለ እያመላለስኩ ወደ ላይ እምብርቱ አካባቢ እየዳበስኳት ደግሞ ተመልሼ ወደ ታች በመውረድ ጣቶችን ወደ ፓንቶ ውስጥ ስከት ልስልስ ያለ ስንጥቅ ገላ አካባቢ ባለፈው በህልሜ ካየሁት ፍጹም ነበር የተለየብኝ። ምክንያቱም ተላጭታዊ ሆነ ወይስ ጭራሽ አልበቀለባት እንደሆነ ያልገባኝ በዳበሳ ላገኘው አልቻልኩም። ይሄ የእጅ እንቅስቃሴና ዳበሳ በእኔ ብቻ አልነበረም እየተከወነ ያለው። እሷም አላረፈችም። በእጇ በፒጃማ ወደ ላይ ተወጥሮ ዘራፍ የሚለው አጅሬን አፈፍ አድርጋ ስታሻሸው ነፍሴ በሆነ የሰውነቴ ቀዳዳ ሾልኮ ልታመልጠኝ ምንም አልቀራትም ነበር። በእለቱ በመከራ ነበር የተላቀቅነው። ግን ያው አካላችን ብቻ ነው የተላቀቀው። ልባችን ይበልጥ እንዲጣበቅ ይበልጥ እንዲዋሃር ነበር የሆነው። በሆነው ነገር ሁለታችንም ማሴት አድርገን ነበር። ይበልጥ ቀጣዩን ጉዳይ መቼ እንደምንፈጽም ሳንነጋገር መጓጓት ጀምረን ነበር። በቃ አይነ ጥላችን ተገልጧል። ጋሽ ሞገሴን በመጠኑም ቢሆን ተዘንግቷል። የሚገርም ነው። ሌላ ጥያቄ ልጠይቅ። አጎታችሁ እንደነገረኝ አንተና ሩት ተጋብታችሁ ነበር አይደለም? አዎ ተጋብተን ነበር። ልጅም ወልዳችሁ ነበር? ማለቴ ትህትና የጋራ ልጃችሁ ነች? አዎ ለሁለታችንም የጋራና ብቸኛ ልጃችን ነች። ባለፈው ሩትን ስጠይቃት እንደተነጠቀችና ልጇን በአካል አይታት እንደማታውቅ ነው የነገረችኝ። ለምን ቀማት? አታሳዝንም እንዴ? ታሳዝነኛለች። በጣም ከምታስበው በላይ ታሳዝነኛለች። ግን አልቀሟትም። እኔም ተቀምቼ ነው። እንዴ ምን ማለት ነው? ማን የቀማችሁ? ወንድሟ ደረጀ እንደተወለደች ነው በአራስነቷ ይዟት ወደ ውጭ ሄደው። ታዲያ ዝም ብላችሁ ፈቀዳችሁለት? ምርጫ አልነበረንም። እንዴት በገዛ ልጃችሁ እንዴት ምርጫ ተጣላችሁ? እኔና ሰላሜ ጋብቻችን የሚያፈርሰው ሚስጥር ባወቅን ጊዜ ያ አባቷ ወስኖት የነበረው ውሳኔ ልጅቷ እንድናስወግዳት ነበር። ማለቴ እንዳትወልድ። ያንን ውሳኔ በወሰኑ ጊዜ ሰላሜ የስድስት ወር እርጉዝ ነበረች። እንግዲህ ይሄ ምን ያህል ጭካኔ እንደሆነ አስብ። የስድስት ወር ልጅ ለማስወረድ ብትሞክር እሷም ለመሞት ያላት እድል ከፍተኛ እንደሆነ እንኳን እያወቁ አራሩላትም ነበር። እሷቸው ያስጨነቃቸው የሷፍ ነበር። ባህል መጣስ፣ ህግ መፍረሱ ነበር ያሳሰባቸው። ግን ህይወት ከዚህ ሁሉ እንደሚበልጥ ማሰብ አልፈለጉም ነበር። ለዛውም ለገዛ ልጅ ያለውን የህይወት ዋጋ። በኋላ ሲጨንቀኝ ለደረጀ ደወልኩለትና ካለበት ውጭ ሀገር መጣ። የሚያስጠላ ቢሆንም የተሻለ የሚባል አማራጭ ያቀረበ፣ ልጅቷን ማለት ትሁቴን እንደተወለደች ወዲያው ሊወስዳት፣ ከዛም እዛ ውጭ ሀገር በውጭ ባህል ሊያሳድጋት፣ መቼም ወደ ሀገር ላይ መልሳት ማለት ነው። ይሄ ሁሉ የሆነበት ምክንያት በመካከላቸው ያለው ሚስጥር ቆይ ምን ቢሆን ነው? እሱ እንኳን ተከርኖ ይብሰል እባክህ። ቆይ አንተም ልጅህን አይተህ አታውቅም ማለት ነው? አይ ለሶስት ጊዜ ያህል እዛ ያለችበት የባዕድ አገር ድረስ ሄጄ አይቻታለሁ። ግን አባቷ ሆኜ ሳይሆን አጎቷ እንደሆንኩ አስመስዬ ነው። ደረጀ በሕፃነታችን ብዙ ነገር ሲቀማኝ እንደኖረ ነግሬሃለሁ አይደለ? የቀማኝ ነገሮች ጠቅላላ ግን የልጅህን ያህል ክብደት አልነበራቸውም። አየህ የተፈጠረውን አጋጣሚ በደንብ ነው የተጠቀመበት። ትሁት ሙሉ በሙሉ አባቷ ደረጀ እናቷም የደረጀ ባለቤት እንደሆነች ነው የምታውቀው፣ አሁንም እስከዚህ ደቂቃ ድረስ ማለት ነው። ቆይ ግን ሩት ስለምን ሄዳ እንድታያት ማድረግ አልቻላችሁም?
ብዙ ጊዜ ሄዳ እንድትያት ለማድረግ ሞክሬ ነበር፣ ግን ደረጀ ፍቃደኛ ሊሆን አልቻለም። ለምን? እንዴት በገዛቱ ይሄን ያህል ይጨክናል? ደረጀ በጣም ራስ ወዳድ የሆነ ሰው ነው። እሷ እንዳታያት የከለከለበት ምክንያት እንደኔ እውነቱን መደበቅና ስሜቷን መቆጣጠር እንደማልትችል እርግጠኛ ስለሆነ ነው። እንዴት ማለት? ልጇን ካየች እናቷ መሆኗን ትነግራታለች ብሎ ስለሚፈራ ማለቴ ነው። ግን ጭካኔ ነው። ደግሞስ እስከመች እንደዚህ እንደተዳፈነ ይቀጥላል? ስል ጠየቁት። እኔ አላውቅም እንግዲህ አለኝ በተቀመጠበት ኩርምትምት ብሎ። ትንሽ ትንፋሽ ወሰደና ቀጠለ። አየህ፣ በራስ ጥፋት መቀጣት ተገቢም ፍትሃዊም ነው። ወላጆች በሰሩት ያለፈና የተዳፈነ ስህተት ምክንያት ልጆችን መቅጣት ግን ከበደልም የከፋ ግፍ ነው። እኛ ለአመታት የተቀጣነውና ግማሽ እድሜያችን የተሰቃየነው ከዛም አልፎ ይኸው እስከዛሬም እየተሳቀቅን ያለነው የኛ ባልሆነ ስህተት ነው። በቤተሰባችን ያላግባብ መጠላለፍና መወሳሰብ ምክንያት በተከሰተ አጉል ዝምድና እሱንም ተከትሎ የተፈጠረውን የባህል መጣረስና የህግ መፋለስ እዳውን እንድንከፍል ተደርገናል። ለዛውም ተከፍሎ ማያልቅ የዘላለም እዳ። የስሜት ህዋሳቶቻችን አንድ ላይ ቢቀናጁ እንኳን እውነትን ለመዳኘት ያላችሁ ብቃት ሙሉ አይደለም። ለዚህም ነው አንዳችን ጋር እውነት ብለን የደመደምነው ክስተት በሌላው ሰው ውስጥ ተቃራኒውን ገጽ ይዞ የምናገኘው። ይሄም ነው ያለመግባባታችን መሰረታዊ የመነሻው ምክንያት የሚሆነው። ምክንያቱም ሁለታችንም በራሳችን ውስጥ እውነት ነው ብለን ላመንበት ጉዳይ ስለምናዳላ ነው። ለዛም ጥብቅና ቆመን እስከ መጨረሻው በጭፍን ስለምንፋለም ጭምር። ለተለመደው አይነት ውይይት በቀጠሯችን መሰረት የፕሮፌሰሩ የጥናት ክፍል ስደርስ ብቻቸውን አልነበሩም። አንድ ደልደል ያሉ በሳቸው ድሜ አካባቢ የሚገኙ ግን በተሻለ ይዞታ ላይ ያሉ ሰው አብሯቸው ነበሩ። ሰላምታ ሰጥቼ ወደ ውስጥ እንደዘለኩ ተዋወቀው፣ ዮሴፍ ይባላል፣ አብሮ አደግ ጓደኛዬ ነው አሉኝ ፕሮፌሰሩ። በአክብሮት አንገቴን ሰበር አድርጌ እጄን ለሰላምታ በመዘርጋት ስሜን ተናገርኩ። ሰውየውም በተመሳሳይ አክብሮት የዘረጋውትን እጅ እየጨበጡ ዮሴፍ እባላለሁ አሉኝ። ቦታ ይዤ እንደተቀመጥኩ በሉ ትቻችሁ ልሄድ ነው፣ በኋላ ደውልላለሁ ብሎ ፕሮፌሰርንም እኔንም ተሰናብተው ወጥተው ሄዱ። እንግዳው ፕሮፌሰርም ለመጠጣት እንዲመቻቸው ጠርሙሱን አንስተው አረቂውን ወደ ብርጭቆ እያንደቀደቁ የልጅነት ጓደኛዬ ነው፣ አሜሪካ ይሆናል፣ ከረዥም ዓመት የስደት ቆይታ በኋላ ነው ሰሞኑን የመጣው፣ በጣም ጥሩና ልበቀና ሰው ነው በማለት ለኔ ባያስፈልገኝም ተጨማሪ ማብራሪያ ሰጡኝ። አይ ጥሩ ነው አልኩ፣ ሌላ ምንም ማለት ስላልቻልኩ። ከዛ አስከተልኩና ጋሽ ዛሬ ስለ ሩት እናት እንድናወራ ነው የምፈልገው አልኳቸው። ስለ እሷ ምን? ያው ከእሷ ጋር ያሉትን ግንኙነት በተመለከተ። መቼስ በጣም ጠበቅ ያለ ይመስለኛል። ተሳሳትኩ እንዴ? አልተሳሳትክም። ቤተሰብ እኮ ነን። ማለቴ የታላቅ ወንድሜ ሚስት ነበረች። አይ ያን ማለት አይደለም። ልጅ ሆናችሁ አንድ ሰፈር ነው አይደል ያደጋችሁት? አዎ፣ የኔ ወላጆች ቤትና የሷ ወላጆች ቤት አንድ ሰፈር ነበር። ከኛ ቤት ወጥተህ ቀጥታ መንገድ እንደተሻገርክ ፊት ለፊት የምታገኘው እነሱን ቤት ነው። ከዛ ጎን ነው የነ ዮሴፍን ቤት። ዮሴፍ ማለት አሁን አንተ ስትመጣ የወጡ አብሮ አደግ ጓደኛ ያልኩ። ስለዚህ በደንብ ትግባቡ ነበር ማለት ነው አይደለም? በትክክል። እርግጥ ከኔ ይልቅ ከዮሴፍ ጋር እጅግ በጣም የሚግባቡና የሚዋሃዱ ጓደኛሞች ነበሩ። ግን ምንም እንኳን የእነሱ ቅርርብ የጠነከረ ቢሆንም የኔ የተለየ ነበር። የተለየ ነበር ሲሉ? ያው በጣም ነበር ማፈቅራት፣ በጣም ነበር ላገባ ትፈልግ የነበረው። የልጆቼ እናት እንድትሆን ምፈልግ ነበር። ይህንን ታዲያ ነግሯት ያውቃሉ? ከሚሊዮን ጊዜ በላይ ነዋ። አጋጣሚውን ሁሉ ባገኘው ቁጥር ከመንገር እና ከማስረዳት ቦዝኛ አላውቅም። የእሷስ መልስ በወቅቱ ምን ነበር ታዲያ? ያው እሷ በጣም አይናፋርና ስሜቷን አውጥታ መግለጽ ማትችል አይነት ሰው ነበረች። ሁሉ ነገር በሆዷ ነው። ሁል ጊዜ ስንገናኝና ስነግራት በፈገግታና በዝምታ ታደምጠኝ ነበር። ያ ደግሞ ለእኔ ትልቅ ተስፋና ጉጉት ውስጥ እንደገባ አድርጎኝ ነበር። ታዲያ እንዴት ወንድሞት ሊያገባ ቻለ?
من مسألة بزوجت جاب تشاتم بتملكتها والسانيو شو لتتندوش سيعون ولا جو تشاتون ببر وندم ينديو وندم يلبلونجي يا باتي هل نبر برمي ميبلتين بتأم تلك عبتي تترفرفو بنوجسو جزي تلك على باتي نبر صور بزام مكنيات مع النم بيتسابك السجع مزامد عندك برنا عند تلك الدلهم يقدرو أني رغم بزان وقت جانا كبيت سبوق شدقو ما راسو يالتلاك كيمبرسي تماري نبر እና ወላጆች ከኔ ወላጆች ጋር ተደራድሩና ተመሳጥረው ያንስተው ሲሰቋት ከመንፈራገጥ ከማዘንና ከማልቀስ ውጪ ምንም ላድርግ አልቻልኩም ማስጣሉን ተው በግልጽ በአደባባይ ወጥቼ እንኳን ቤተሰቦች ወይም ቤተሰቦች ፊት ለፊት ቀርቤ የኔ ፍቅረኛ ነች የብዙ አመት ምኞቴና የረጅም አመት ተስፋዬ ነች ማንንም ሊነጥቀኝ አይችልም ብዬ ለመጋፈጥ ድፍረቱም ሆነ ብቃቱ አልነበረኝም ምክንያቱም ቤተሰቦች በነግርና በውይይት የማያምኑ በጣም ወጋጥባቂዎች ከመሆናቸው በተጨማሪ እንደፈራቸው አድርገው ነበር ያሳደጉኝ ደግሞ በሷና ወንድሜ መጋባት የኔ ልብ ብቻ አልነበረም የተሰበረው ዮሴፍም በጣም አዝኖና የሚሆነው ነገር ጠፍቶት ነበር በዛም ብስጭት ነው ሀገር ጥሎ ወደ ሱዳን የተሰደደውና ከብዙ ጠውረድ በኋላ ወደ አሜሪካ መግባት የቻለው እሱ ደግሞ በምን ምክንያት ነው ነገር ያለውኮ ምንም እንኳንማ ፍቅራትና ላገባትም ፈልጎ ነው ይሆንም እሱ ከኔ በላይ በጣም የሚቀርባትና የሚወዳት ጓደኛው ነበረች ታዲያ አድሚውን ለጨረሰና ለማታፈቅረው ሰው ስትዳር እንዴት አይበሳጭ እንዴት አይናደድ አልተዋጠልኝም ቢሆንም ስሜቴም ለሳቸው በግልጽ ማሳወቅ አልፈለኩም ዝም ብዬ ጥያቄን ቀጠልኩ እሺ ለሞኑ እርሱስ ካገባሽ በኋላ ፍቅሩ ቀነሰሎት እንዴ ቀነሰሎት ምንም ቀነስ ብቻ ጨራሽ በብዙ ጥፍ ጨመረ እንጂ እሷስ የሷን እርግጠኛ ሆኜ ለነገር አልችልም ወንድሜም በማግባቷ ግን ተከፍታ ነበር እድሜ ልኳንም ደስተኛ አርጓት እንደማያውቅ በእርግጠኝነት መናገር ይችላል ስትታመም እርሱ ውጪ ነበሩ ከዛ ነው ወስዶ ያሰከማት ማለት ነው አይደል አዎ ያ ወቅት በህይወቴ በመሉነት የኖርኩበት ብቻኛው ጊዜ ነበር እነዛ ወደ አሜሪካ መጣ አብረን ያሳለፍናቸው አመታት ፍጹም ማይዘነጉ ገነታይ ወዘናይ ነበርቸው ነበሩ እና እሷን በማሳከሚና በዛ በመከራው ወቅት አብረያት ከጎኗ በመሆን አሁንም ድረስ ራሴን እንደድለኛ ነው መቆጥረው እርግጥ ለክምና የወጣው ወጪ በጣም ብዙና ከኔ አቅም በላይ ስለነበር ብዙውን እጅ ሸፈነው ዮሴፍ ነበር እሱም ያው እንደነገርኩ በወቅቱ ዙ አሜሪካ ነበር የነበረው እንደኔ ለትምርት ሄዶ ሲሆን አንደኛው ዘው ነበር የሚኖረው ዜግነቱንም ቀይሮ የተደላደለ ኑሮና አቅም ስለነበረው በዛ ላይ የኔም ሆነ የሷ ልቦዳይ ስለነበር ያለ ማንገራገር በደስታ ነበር ይረዳን ለዛ ነው ቀድም በጣም ጥሩ ሰው ነው ያልኩ ይገርማል እና እዛ እርሶ ጋር ሆና በመተካከበት ጊዜ በማከላቾ ተፈጠረ ምንም ነገር የለም መፈጠር የነበረበት ነገር ሁሉ ተፈጥሯል እዛ ሆነን ምንም አይነት የቤተሰፍራቻ የሰው ሀሚት የባል ተጽኖ ስላልነበረብን የምኞታችን በሙሉ መከወን ችለን ነበር እና ታዲያ ለምን ተመለሰች በዛው ጠፍታችሁ በመቅረት ለዘላለም ህይወታችሁን አብራችሁ መቀጠል ትችሉ ነበር አዎ ምንችል ነበር የኔን ፈላጎት እንደዛ ነበር ግን ያው የናት ነገር ሆኖ የልጇን የደረጀን ናፍቆት መቋቋም አልቻለችም በዛ ላይ ሌላ የምትመለስበት ምክንያት ነበር የምን ምክንያት ጸንሳ ነበር ጸንሳ ሲሉ ከማ ያው ሌላ ከማን ይሆናል ከኔው ነዋ ይገርማል ታዲያ ከርሱ መጸነሱ አንዴት ወደ ሀገር ቤት ለመመለስ ምክንያት ሊሆናት ይችላል እንዶም እዛው ለመቅረት እንድትወስን ያስገድዳታል እንጂ ነው ወይስ ጽንሱን አስወረደችው አይ ከጤንነቷ ጋር ተያይዞ ለማስወረድ አደጋ ስለነበረው እንድትሞክሩ አልፈቀድኩላት ታዲያ እንዴት አደረጋችሁ በቃ ወደ ሀገር ቤት ተመለሳ ወለደች ወለደች እንዴት ማንን ሩቴ ነኝ ልጅ ነሽ ነው ማለት ከተቀመጥኩበት ተስፈንጥሬ ተነሳሁ እጆችን አፌ ለከደንኩ ከዛ እንደምንም ራሴን አረጋግቼ ተመልሼ ተቀመጥኩ ቆይ ወንድሞትስ እኔ በታሪክም ቢሆን እንደሰማሁት በጣም አይለኛ እንደሆኑ ነው በደልና አሚን ብሎ የሚቀበሉ አይነት ሰው አይደሉም ታዲያ ጉዳዩን በሚስጥር ነበር ያዘነው ሩት በሰባት ወር እንደተወለደች ነው የሚታወቀው እውነታው ግን እንደዛ አልነበረም በትክክለኛው 9 ወሯን ጠብቃ ነው የተወለደችው ወንድሜ ከሱ ያለ ጊዜው እንደተወለደች ነው የሚያውቀው ከአሜሪካ ወደ ሀገር ቤት ስትመለስ የሁለት ወር ጽንስ በሆዷ ይዛ ነበር ነው ማለት እሷስ ማለት ሩት አጎቷ ሳይሆን አባቷ እንደሆነ ታውቃለች አይ አታውቅም አሁንም አታውቅም ይሄ የኔና የእናቷ የብቻችን ሚስጥር ነበር አሁን እናቷ የለችም ስለዚህ ብቻ ሚስጥር ነው አሁን አንተ ከማወቅ በስተቀር ማለት ነው ታዲያ መቼ ሊነግሯት አሰቡ
ሐሌንጀ አንድ ቀን ወንኒና ብርታቱን እግዚአብሔር እየሰጠኝ ቀን ወይንም ምስትንፋሲ ለተቋረጥ ስትልና ማጣጣር ሲጀምር በነዛዚህ መልክ ምን አልባት አንድ ሌላ ጥያቄ ልጠይቆት ጋሺ ጠይቀኝ ሚስታግብቶ ያቃሉ ሌላስ ልጅ የለውት አየ እኔና ልጄ ሩት አንድ አይነት ባህሪ ነው ያለን ምን አልባት አንድ አይነት ደም በውስጣችን የሚራወጥ አባትና ልጅ ስለሆነን ይሆናል በህይወታችን ሙሉ አንድ ሰው ብቻ እንድናፈቅር ነው የተፈቀደልን ሞዛዛ ምንባል አፍቃሪዎች ነን ወጣት ሆኜ የሷን እናት በልብ ያስገባለሁ አሁንም ድረስ ያው እሷ ላይ ነኝ አግብታም አልተቋጥም ወልዳም አልተቋጥም ሞታም ድረሳት አልቻልኩም ልክ ልጅ ያውን ኃይሌን አፍቅራ ህይወቷን ሙሉ ድራማ የሆነ ውጥንቅት እየመረች እንዳለች ሁሉ እኔም ያው እንደሷ በሜዳ ላይ ትይንትና በአደባባይ ተውኔት የውስጥ የነሳት መግለጽ አልችል ይሆናል እንጂ በሚስጥርና በሰውር በጓዳይ ውስጥ ጨርቄን ጥዬ እንዳብርኩና እንደተቆራመጥኩ ይኸው ድሜ ያለቀ አየ ልጅ አሁን ያለችበት ስቃይና መሳቀቅ እኔ በመረዳላት መጠን ማንም ድረዳላት አይችልም ድረዳት የቻልኩት ልጄ ብቻ ስለሆነች አይምሰል እኔም ጋር ያለው ህመም ተመሳሳይ ስለሆነ ነው ምላሻችን ይለያያል እንጂ ህመማችን ተመሳሳይ ነው እኔ ሽንፈቴን ተቀብዬ ራሴን ብቻ በመቅጣት ስኖር እሷ ግን ፍቅርና በቀልን አዳቅላ ራሷንም ያፈቀረችውንም ሰው በመከራ እየለበለበች ነው እኔ ያፈቀርኳትን ሴት በተሻለ መጠን የኔም ባትሆን እንኳን ባገኘሁት አጋጣሚ እየተንከባከብኳትና ስትቸገር ማይዞሽ እያልኳት ነው የኖርኩት ልጄ ግን ያፈቀረችው አይሌን በውስጧ በተፈጠረው ሰዓት በመለብለብ ከልቧ ሳታስወጣው ግን በበቀሏ እያደማችሁ ትገኛለች ውይይታችንን ዘግተን የፕሮፌሰሩን የጥናት ክፍል ለቅቄ ስወጣ ሩትን ሳሎን መሃል ላይ ቆማ አገኘኋት ሽቅርቅር ብላ ለብሳለች እሺ እንዴት ነህ? አለሽን ገና እንዳየችኝ ፈገግ ብላ አሎልሽ አንቺስ? ያው እኔም እንደምታይን ሰላም ነኝ። እሱ ነትሽ ነው በጣም አምሮብሻል አልኳት ደግሞ ሙነቴ ነው በጣም ዘነጠ ብላለች። አመሰግናለሁ ወደ ውጭ እየወጣን ነው አብረን እንሂድ? ደስ ይለኛል አልኳት ታይዘን ሳሎኑን አልፈን ግቢውን ተተነጣን። የተወሰነ መንገድ በዝምታ ተጉዘን የነሱ ሰፈር ከለቀቅን በኋላ መለያያችን ደረሰ ብዬ ሳስብ ጊዜ ኖርሃል ማኪያቶል ጋብዝ አለሽ አራልኝ በጣም ደስ ይለኛል ፈጠን ብዬ በደስታ መለስኩላት እሺ ና ብላኝ ቀኝ እጄን ይዛ የጎተተችኝ ከአቅራቢያው ከሚገኝ አንድ መለስተኛ ካፌ ዘን ገባች ቁጭ አልነና ማኪያቶ አዘዘ ፈጠን ብሎ መጣለን እየጠጣን ወሬ ጀመር እንዴ ዝንጥ ብለሽ ወዴት ልትሄጂ ነው ባክሽ ሳላስብ የጠየኳ ጥያቄ ነበር ያው የተለመደው ቦታ ነው ሃይልሻጋ መለሰች ግን እስከመሽ ነው እንዲሚቀጥለው እስከመጨረሻው ነው ጥሩ ይመስልሻል ጥሩ ይሁን አይሁን እኔ ምን አገባኝ ያው ለታችሁም እየተሰቃያችሁ ነው በየኮ ነው የሁለታችሁም ህይወት እየባከነ ነው በአንድነት መቀጠል ካልተቻለኩ ተለያይቶን በተናጠል የራስን ህይወት መቀጠል ይቻላል አይ እኛ ጋር እንዳይሰራ መላይት ብሎ ነገር የለም አብረን መኖር ካልቻልን አብረን ሞታታለን እንጂ ለየብቻ የሚባል ታሪክ የለም እሱኮ በጣም ያፈቅረሻል ታውቂያለሽ አይደል? አዎ እንደሚያፈቅረኝ ስለማውቅ ነው ለየብቻ የሚባል ነገር የለም ማለት። ከሁለታችሁም ተፋቀራላችሁ በማከላችሁ ያለው ሚስጥር ነው ለጋብቻችሁ እንቅፋት የሆነው። ኃይሌም ማምኔ የተቀበለው ሚስጥሩ ትዳራችሁን ለማፍረስ አሳማኝ ምክንያት ስለሆነ ነው። እርግጠኛ ነኝ አንቺ ሚስጥሩን ብታውቂ ተመሳሳይን ውሳኔ ነው የምትወስኚው። ሚስጥሩ ነገርኝ እስኪ። አይ እኔ እንኳን እስካሁን አላውቅም ግን አጎትሽ ወይም ኃይሌ እንዲነግሩሽ ላሳምናቸው ይችላል። ተውባክ ምንም ርባና የለው። አርባናማ አለው ሚስጥሩን ሳታውቂ እንዴት ርባና የለውም ብለሽ መደምደም ትችያለሽ እነሱ ከመውቃቸው ከሶስት አመት በፊት ሚስጥሩን አውቀው ነበር ምን አው ሚስጥሩን ከሁሉም ቀድም ያውቅ ነበር ካይልሻ ጋር ከመጋባታችን በፊት አውቀው ነበር እንዴት ማን ነገረሽ እቴቲ ነሃልሻ እናት ለተሞት ስትል ነግረኛለች ከሞተሽ በኋላ ለልጇ አዋዝቼ እንደነገርላት ነበር እየነገረች እኔ ግን ኃይሌ እንደኔ ስላልሆነ ሚስጥሩን ካወቀ ፍቅራችን ያፈራረሷል ህልማችን ያጨለማል ብዬ ስለሰገው ቦስ ይቀበርኩት እናም እሱን ይጂ ከሀገር ጠፋው ማገባውት ከሶስት አመት በላይ ጣፋጭ ጋብቻ ተሳለፈን በኋላ የአባቴ ጣር ላይ ያለ ሚስጥሩን ለኃይሌ በመንገር ድብልቅልቁ ነው አጣው እንጂ ለምንድነው ግን የሀገራችን ሰዎች በእድሜ ልክ የሰሩትና አዳፉን ያኖሩትን አስጠሊታ ታሪካቸውን ሊሞቱ ሲሉ የሚዘከዘኩት ለምን ሚስጥሩ ምንድነው ሚስጥሩ አው ሚስጥሩ ኃይሌን ጠይቀው ብላ እጇን ወደ ወርሶ አስገባች ማኪያቶን ሂሳብ አውጥታ ጠረጴዛ ላይ በማስቀመጥ በተቀመጥኩበት ጥላኝ ሄደች
እያየኋት ታክሲ ውስጥ ገባች። ለመሆኑ እቺ ጉደኛ እንስት እስከ መች ድረስ ነው እኔንም ታስደምመኝ? ለመሆኑ ያ አውቀዋለሁ ያለችው ሚስጥር ምን ይሆን? ፕሮፌሰሩስ አጎቷ ሳይሆን ወላጅ አባቷ መሆናቸውን ቀድማ አውቀ ይሆን? ይገርማል። የስሜት ዋሶቻችን አንድ ላይ ቢቀናጁ እንኳን እውነታን ለመዳኘት ያላቸው ብቃት ሙሉ አይደለም። ለዚህ ነው አንዳችን ጋር እውነት ብለን የደመደምነው ክስተት በሌላው ሰው ውስጥ ተቃራኒውን ገጽ ይዞ ምናገኘው። ይሄው ነው ያለመግባባታችን መሰረታዊ መነሻ ምክንያት የሚሆነው። ምክንያቱም ሁለታችንም በራሳችን ውስጥ እውነት ብለን ላመንበት ጉዳይ ስለምናዳላ፣ ለዛም ጥብቅና ቆመን እስከመጨረሻው በጭፍን ስለምንፋለም። አዎ በዛሬው ቀን ከሁለቱ ሰዎች ጋር ባደረኩት ውይይት የተገነዘብኩት አንድ አቅ ቢኖር ይሄንን ነው። ፍቅር ከበጎነት ማጸን እንጂ ከፍራቻ ጉያ ሊመነጭ አይችልም። ዛሬ አንድ ነገር እንድትነግረኝ ነው የምፈልገው። ትዳር እንዴት ነው የመሰረታችሁት? ካይሌ ጋር እንደተገናኘን የጠየቅኩት የመጀመሪያ ጥያቄ ነበር። ያው ፍቅራችን ከዚህ በፊት ባጫወትኩ ቅደም ተከተል በየጊዜው ያደገ ከሰው መደበቅ የማንችልበት ደረጃ ስንደርስና ወሬው ቀስ በቀስ መዛመት ሲጀምር ስጋት ውስጥ ወደቅን። የምን ስጋት? አባቷ ጆሮ ይደርሳል ብለን ነው። አባቷ ከሰሙ መቼስ ጭንቅላቴም በገጀራ ከመቀንጠስ እንደማይመለሱ ሁለታችንም እርግጠኞች ነበር። የእውነት ይገርሉኛል ብለ ታስባለ? ወሬውም በሰሙበት ቅጽበት ፊት ለፊታቸው ካገኙኝ እንደሚገሉኝ እርግጠኛ ነኝ። ታዲያ እንዴት አደረጋችሁ? ተመካከርንና ለመጥፋት ተስማማን። እሷ ከአባቷ 1000 ብር ሰርቃ በአንድ ሻንጣ የሁለታችንን ልብስ ከተን በሌሊት ማንም ሳይን ሹልክ ብለን ጠፋን። ግን እንጥፋ ስትላት ሩት ምንም አላንገራገረችም። የመጥፋቱ ሐሳብ እኮ የእሷ ነው። እኔንም ጨቅጭቃና ለምን ያሰመነችኝ እሷ ነች። ታዲያ እንዴት አደረጋችሁ? ማለቴ ወዴት ጠፋችሁ? እንዳልኩ በጠፍ ጨረቃ ከቤት ወጣን። አውቶቡስ ተራ ደረስን። ዝም ብለን ነው ከተኮለኮሉት የክፍለ ሀገር አውቶቡሶች መካከል አንድ ውስጥ የገባ ነው። ዋናው አላማችን ከሽማግሌው መራቅ እንጂ ወዴትም ብንሄድ ግድ አልነበረንም። ይሄኛው አቅጣጫ ከዚህኛው አቅጣጫ ይሻላል፣ ይሄኛው ከተማ ከዛኛው ከተማ ይመቻል ብለን ለመምረጥ ዝግጁነቱም ሙቀቱም አልነበረንም። እሺ በስተመጨረሻ ወዴት የሚሄድ መኪና ውስጥ ገባችሁ? ወደ ደቡብ አርባ ምንጭ ነበር የወሰደን። አርባ ምንጭ በጥሩ ሁኔታ ነበር የተቀበለችን። ሲቃላ ላይ ነበር የከተምነው። እዛው ነው የተጋባ ነው። እዛው ነው በባልና ሚስትነት 3 ዓመት ያሳለፍነው። እዛው ነው ደሳሳ ከሆነች አንድ ክፍል የኪራይ ቤት ጀምረን የራሳችንን ቤት እስከ መስራት የደረስነው። በመጀመሪያው አንድ ዓመት ህይወት በጣም ፈታኝ ነበረች። ሊስትሮ ሰርቻለሁ፣ ተሸካሚም ሆኜ ነበር። ኮንስትራክሽን ውስጥም በቀን ሰራተኝነት ሰርቻለሁ፣ እሷም እንደዛው። ያ ሁሉ ሆኖ ግን ህይወታችን የምሬት አልነበረም እውነቱን ለመናገር። ምክንያቱም በዓለም ላይ ከሚገኙ ነገሮች በጣም ውዱ ሀብት በጎጆአችን ነበር። ሰማይ ሰማያት ለማድረግ የሚያስችልን ኃይል ያለው ፍቅር በቤታችን ነበር። ከሁለተኛ ዓመት በኋላ ግን እንደ አጋጣሚ ጠርቀም ያለ ብር እጄ ላይ ስለገባ ንግድ ጀመርኩ። ያው ብልህ ስለሆንኩ ሳይሆን እንዲወጣ ክፍል ሆኖ መሰለኝ ንግድ በጣም ይሳካልኛል። በመጀመሪያ መለስተኛ የኮንቲነር ቤት ተከራይቼ የአሳ ጥብስና ሾርባ መሸጥ ጀመረ። ያው መቼስ እድሜ ለአባያና ጫማ ሄቂውንና አርባ ምንጭ በአሳ ምርቶ የበለጸገችና የተትረፈረፈ ምርት ያለባት ሀብታም ከተማ ነች እና ያንን ተጠቀምንበት። ገበያው ሲደራልን ንግዳችን አስፋፋ ነው፣ የተሻለ ቤት ቀየርን። ከዛ በቃ በአጭር ጊዜ ውስጥ በሁለት እግራችን ቆምን እልሃለሁ። በደንብ ተደራጅተን መሬት ገዝተን እቤት እስከምንሰራ ድረስ ይሄ ሁሉ ሲሆን ግን ከአዲስ አበባ ጋር ያለን ግንኙነት ሙሉ በሙሉ እንደተቋረጠ ነበር። ሁለታችንም በየውስጣችን እንዴት ሆኖ ይሆን ብለን ማሰባችንና መጨነቃችን የማይቀር ቢሆንም በግልጽ ግን እርስ በርሳችን አንስተን ተወያይተንበት አናውቅም ነበር። ሰላሜ ትሁትን ካረገዘች ከስድስት ወራት በኋላ ግን መረበሽ ጀመረች። በህልሜ አባቴን አየሁት። ወንድሜ እንዲሆነ የእናቴንና የቴቴን የሙት መንፈስ አገኘ። የማትለው ነገር አልነበራት። ተለከፈች እንዴ ብዬ እስክጠራጠር ድረስ በየቀኑ መተከዝና ማልቀስ ቋሚ ስሯ ሆነ። ግራ ገባኝ። የማደርገው ስለጠፋኝ ነው የወሰንኩት። ከሶስት ዓመት በኋላ ወደ አዲስ አበባ ደወልኩ የማውቅ የሰፈር ሰው ጋር። እውነትም የሰላሜ ህልሞች ከአባቷ የጭንቀት መንፈስ የተበተኑ እውነተኛ ምልክቶች ነበሩ። ሽማግሌው በጠና ታሞ በሞትና በህይወት መካከል መቃተት ከጀመሩ ሳምንት እንዳለፋቸው ነገሩኝ። በተጨማሪም ልጆቼን ካሉበት ፈልጉልኝና አይናቸውን አይቼ ይቅርታቸውን አግኝቼ ልሙት እያሉ ወዳጅ ዘመድን ሁሉ እያስጨነቁ ነው ብለው ነገሩኝ።
ግራ ገባኝ። ይሄንን ጉዳይ ከሰላሚል ደብቃት አስቤ ነበር፣ ግን በኋላ ተረጋግቼ አሰብኩበት። ቢሞቱስ? መታማቸውን ሰምቼ እንደደበቅኳት ያወቀሽ ቀን እስከመጨረሻው እንደምትጠላኝ ሳስብ የሰማሁትን ሁሉንም ነገር ሳላስቀር ነገርኳት። ያዙ ይልቀቁኝ አለች። በማግስቱ ብን ብለን ተያይዘን አዲስ አበባ ገባን። እና ታዲያ ስትደርሱ የእውነት ታመው ነበር? አዎ፣ በመጨረሻው የህይወታቸው ምዕራፍ ላይ ነበሩ። እና እንዴት ተቀበላችሁ? እኛን ከጠበቅነው በተቃራኒ በፍጹም ሰላምና ፍቅር ነበር የተቀበሉን። ታዲያ ሌላውማ ትዳራችን ነው። በመጀመሪያ የማይረባ ምልክትና ሰበብ እየፈጠሩ ነበር መፋታት አለባቸው አሉ። በኋላ ግን እንደማያዋጣቸው ሲረዱ መሰለኝ ለብቻ ያናገሩ። ምን ብለው? ያው እውነተኛ ምክንያታቸውን አስረዱኝ እንኳን ማለት ይከብዳል። ከዛ ይልቅ አረዱኝ ብል ይቀላል። ምን አሉ? አልኩት ሚስጥሩን ለመስማት ቸኩዬ። የዕለቱ ትዕይንት ዛሬም ልክ በሆሊውድ መንደር እንደተቀረጸ ፊልም ጥርት ብሎ ይታየኛል። አልጋው ውስጥ ተዘርረው ተኝተው ነበር። ሁለት ትራስ ተደራርቦላቸው በመጠኑ ቀና እንዲሉ ተደርጓል። እና በሚንቀጠቀጥ አንደበታቸው ልጄ አባት ጣሶ አይደለም አሉኝ። እንዴ እርሶ ራስዎት አይደሉ እንዴ? ገና በልጅነቴ ጣሶ ነው ያሉኝ ብዬ እዛው ጠየቋቸው። ዋሽቼ ያለው ነበር ያሉኝ። እሺ እርሶ ሲያሹ፣ እሱ ግን እኮ አባት ነኝ ብሎ ተቀብሎኛል፣ አባት ነኝ ብሎ ወዶኛል፣ አባት ነኝ ብሎ ይኸው እስከዛሬ ሳይተውኝ ይንከባከበኛል የሚል ሀሳብ ሳነሳላቸው አውቃለሁ እንደዛ ያደረገው እኔ አባቱ ሁን ስላልኩት ስለሚፈራኝ ነው ብለው እውነቱን ነገሩኝ። በፍጹም እሺ እርሶ እንዳሉት ፈርቶ አባት ነኝ ይበለኝ፣ ፈርቶ እንዴት ሊወደኝ ይችላል ስል ነበር የጠየቋቸው። ጣሰው በጣም በጎና መልካም ሰው ስለሆነ ነው፣ እውነትን ነው፣ ፍቅር ከበጎነት ማጸን እንጂ ከፍራቻ ጉያ ሊበቅል አይችልም ሲሉ ነበር ይመለሱልኝ። እንደዛ ማገታቸው የደበረው ፈርቼን ብቸኛ እንዳያደርጉኝ ፈርቼ ልጆኝ አባት አልባ መሆን እንዴት እንደነበረ አውቀዋለሁ። እስከዛም ጊዜ ድረስ ስሜቱ ከውስጥ ያልጠፋም ነበር። ያንን እጦት ያንን መሳቀቅ ያጠፋልኝና ያስወገደልኝ አባቴ ጣሰው ነው። አሁን አባቴ ካልሆነ ተመልሶ የአስቀያሚ ስሜት ሊሰማኝ ነው። ፍራቻ ያ ነበር። ሙግቴን ቀጠልኩ። እኔ እንጃ አይመስለኝም፣ ደግሞ ግድ የለኝም። አባቴ ነው ብዬ አንዴ አምኛለሁ። በቃ አባቴ ነው። እንዲህ ብላቸውም ትክክል ነው ወላጅ አባት ግን እኔ ነኝ ብለው አረዱኝ እልሃለሁ። በቃ ቀጩ ነገሩ። በጣም ነበር የደነገጥኩት። ምን ብዬ ጮኩኝ። አዎ ወላጅ አባት እኔ ነኝ አሉኝ። አስጠሊታ የተሰባበረና የተቆራረጠ ድምፅ ወደ ጆሮ እየተንጠባጠበ ገባ። እንዴት ተደርጎ ብዬ በድጋሚ ጠየቅኩ። ያው እናት እኔ ጋር ለረጅም ጊዜ እንደኖረች ታውቃለህ። የደረጀ እናትን ከማግባቴ በፊት ለብዙ ዓመታት በቤቴ የነበረች መልካም ሴት ነበረች። ያው በድብቅም ቢሆን ግንኙነት ነበረን፣ ማለቴ ጾታዊ ግንኙነት ብለው ነገሩኝ እላለሁ። ይህን ሲሉኝ ግንኙነት ነበራች ወይስ ጌቷ እኔም ብለው እያስገደዷት ይተኟት ነበር የሚል ጥያቄ ነበር ቀጥታ አይምሮ ውስጥ የመጣልኝ። እሱንም የጠየኳቸው እሱም ምን ይረብሃል ነበር ያሉኝ። ዋናው አሁን ወላጅ አባትም ሆኔን ማወቅ ነው ብቻ ነበር መልሳቸው። ይሄ ቀልድ መሆን አለበት አልኩኝ። እርሶ የኔ አባት በፍጹም ሊሆኑ አይችሉም አልኳቸው። በጣም ነበር እኮ የሚጠሉኝ። እንዲህ ስላቸውም አልጠላህም ነበር ልጄ፣ ለምን እጠላለሁ? እርግጥ ከሌሎቹ ልጆች እኩል አላቀረብኩ ይሆናል ግን አልጠላህም አሉኝ። አረ በደንብ ነው የሚጠሉኝ ብዬ እኔ ደግሞ ሙግት ጀመርኩልን። በጣም ነበር የሚያመነጫጭቁኝ፣ በጣም ነበር የሚጠየቁኝ፣ በጣም ነበር የሚያሰቃዩ። እርግጥ ይገባኛል፣ ከገረድ ወለዱ ቢባል ክብሮት በጣም ዝቅ ይላል። እንዴት ተደርጎ የእርሶ ወርቅ የዘር ፍሬ ገረድ ማህፀን ውስጥ ገብቶ እኔን የመሰለ የተረገመ ዲቃላ ሊያፈራ ይችላል? በፍጹም አልኳቸው። ቀጥታም ልንገሮት ብዬ በጣም ራስ ወዳድ እንደሆኑና እርጉም ሰው እንደሆኑ ምን ያህል እፈራቸው እንደነበረም ያውቁ እንደሆነ ብዬ ነገርኳቸው። እናቴ ስለ ጭራቅና ቡልጉ አስፈሪ ተረት ስትነግርኝ እኔ የሚመጣብኝ የእርሶ የፊት ገጽና የተቋጠረ ጨለማ ፊት ነበር። ህፃኖኝ ወደ ውጭ ስወጣ ጅቡ ይበልሃል እያሉ ሲያስፈራሩኝ ሮጮ ወደ ቤተ መገባው ኤያወሬውን ጅፈርቼ ሳይሆን እርሶ ከጨለማ ውስጥ ወጥተው ያንቁኛል ብዬ በመፍራት ነበር። እና ምን ያህል እንደምፈራውትና እንደምጠለውት ገባውት አይደል ነበር ያልኳቸው። የልጅነት ጊዜስ ምን ያህል ጨለማ አድርገውት እንደነበር ተረዱ ስልም ጠይቄያቸዋለሁ። ይህን ስላቸው ይቅርበልኝ ልጄ ብለው በቃ ተማጸኑ። ይቅርበለኛሉ ደጋግመው። እርሶን ይቅር ማለቴ ገነት የሚያስገባኝ ብቸኛው በጎ ድርጊት ቢሆን እንኳን አላደርገውም አልኳቸው። እርሶን ይቅር ብዬ ገነትን ከምወርስ እንዲሁ ከነጸጸቱ ወደ ቀጣዩ ዓለም ሸኝችሁት እኔም ሲኦልም ብገባ መርጣለሁ ስል ቁርጥ ያለ መልስ ነበር የሰጧቸው። ይህን ስላቸው ነው እንግዲህ እሱስ እውነትን ነው፣ በደሌ ይቅርታ የሚያሰጠኝ አይደለም፣ ግን ያው ይሄ እውነታውን አይቀይረውም። እኔ ወላጅ አባት ነኝ፣ ሩትም የአብራኪ ክፋይ ልጄ ነች። ስለዚህ እህት እንጂ ሚስት ልትሆን አችልም አሉኝ። እስከዛ አንድ ደቂቃ ድረስ እየነገሩኝ ያለውን ቀፋፊ ታሪክ ከሩቴ ጋር ላይ እያስኩትም ነበር። ለካ የበለጠው የታሪኩ ቆሻሻው ገጽ ገና ነበር። እንዴት ሚስቴ መሆን አችልም አልኳቸው። ቀጥታ ከአንቱታ ወደ አንተ ወረጅ ምን ነክቷል አልኩት። ነች እኮ ከተጋባን 3 ዓመት አለፈን አልኩት። የተከበረውን ትልቅ ሽማግሌ አንተ እያልኩ
ቢሆንም መፍረስ አለበት። ያንን ያደረጋችሁት በእኛ ስተት ነው። ሚስጥሩን ስላላወቃችሁ ነው። አሁን ግን አውቃችኋል። ስለዚህ ልትፋቱ ግድ ይላል። ያው ከባህላችን ያፈነገጠ በሃይማኖታችን የተከለከለ ነውር ድርጊት ነው አሉኝ። ባህል፣ ሃይማኖት፣ ህግ ስለሚሏቸው ነገሮች እኛ ያገባንም ኖርም ላሉት ኖሩን የሰራችሁት እናንተ ወላጅ ተብዮች ናችሁ እንጂ እኛ አይደለንም። በመጀመሪያ ድርጊቱን እንደዚህ ባለው ሁኔታ እንዲወሳሰብ ማድረግ አልነበረባችሁ። እንደዛ መሆኑ ያጋጣሚ ጉዳይና ከቁጥጥራችሁ ውጭ ሆኖባችሁ ቢሆን እንኳን ቀድማችሁ ለኛ መናገር ነበረባችሁ። ዛሬ እንዲህ ነገሮች ሁሉ ብልሽሽት ካሉ በኋላ ሳይሆን ከብዙ አመት በፊት መናገር ነበረባችሁ። እና አስረግጬ ልነግሮት የምፈልገው ስለ የነገርኳችሁ ምን መሰለ አስረግጬ ልነግሮት የምፈልገው ነገር የኔና የሰላም መጋባት የኛ ስህተት አለመሆኑን ነው አልኳቸው። ይሄንንም ስላቸው እሳቸው ግን በአቋማቸው እንደጸኑ ነበር። ቢሆንም መፋታታችሁ የግድ ነው አሉ። እቺ እንዴት ይቀልዳሉ አልኳቸው። እርጉዝ ነች እኮ ብዬ እውነቱን አፈረጥኩላቸው ፊት ለፊት። ፍርጥም ብለው አስወርዱት ቢሉኝስ? የሚገርም ነው። 6 ወሯ እንደሆነች ነገርኳቸው። ለማስወረድ እጅግ የከበደ ሰዓት ነው። ይህንን ብላቸውም ቢሆንም መውለድ የለባትም፣ ይሄ በዘራችን ተሰምቶ የማይታወቅ ትልቅ ኖር ነው አሉ። ሰው ጆሮ ከደረሰ የቤተሰባችን ክብር ገደል ገባ ማለት ነው። እዚህ መጋባታችሁን የሚያውቅ ማንም ሰው የለም። ከሌላ ሰው አርግዛ እንደነበረና እንዳስወረዳት ማስወራት ትችላላችሁ ነበር እንግዲህ የሚሉኝ። ይህን ሲሉኝ ስታስወርድ ልትሞት እንደምትችል ነው የነገርኳቸው። ይህን ስላቸው ወልዳ የሰው ምላስ በቁማ ከሚበላት ስታስወርድ ብለው ሊጨርሱት ይኸው ብትሞት ይሻላል ለማለት ነው። ስታስወርድ ምን እንዳይጨርሱት ብዬ እኔ ነበር ያስቋረጥኳቸው። ይህም በማለት ከተቀመጥኩበት ተነስቼ እየተራገምኩና እየተሳለብኩ በግማሽ ንዴትና በግማሽ እብደት ጥያቸው ወጣሁ። ከሰው ራኩ፣ ከአካባቢ ራኩ። አሰብኩበት። ረዥም ሰዓት በእንባ እየታጠብኩ አሰብኩ። ምንም መወሰን አቃተኝ። ሲቸግረኝ ደረጀ ጋር ደወልኩና የተፈጠረውን ሁሉ ነገርኩት። ከጠበቅኩት በላይ እሱንም አስደነገጠው። ያው የአባትየው ሁኔታም ተስፋ የሌለው በመሆኑ የእኛም ሁኔታ ስላሳሰበው መሰለኝ ፈጥኖ መጣ። ሁኔታውን በድጋሚ ያስረዳሁት። ተነጋግረን ተጨቃጭቀን ስምምነት ላይ ደረስን። የልጄን ነፍስ ማትረፍ ብችልም ጋብቻችን ግን መታደግ አልሆነልኝም። ሰላሜ ዝም ብዬ በደፈኑ አልፈልግሽም አልኳት። ከአሁን ወዲህ ባልና ሚስት አይደለንም አልኳት። በፍጹም ልትቀበሉ አልቻለች። ከአይምሮ ውጭ ሆነች። በአይምሮ ሕክምና ክትትል ስር ሆና ነው ለመውለድም የበቃቸው። ከዛ በስምምነታችን መሰረት ትሁትን እንደተወለደች ገና በጨቅላነቷ ደረጀ ወሰዳት። ይዟት ወደ ስደት ሀገር ገባ። እኔና ሰላሜ ይኸው በምታየው ሁኔታ ላይ አለን። ይገርማል። ሳልነግር የዘለልኩት ሽማግሌው የዘመን ኃጢአቱን ተናዞ ከኃጢአቱ የመነጨውን መከራ ወደኛ አሻግሮ ሲሞት የሀብቱን ግማሽ ለእኔ ሰጥቶ ነበር እልሃለሁ። እናም አርሶኝ ነበር። ከዛ የተቀረውን ግማሽ ለዋና ልጆቹ ለደረጀና ለሰላሜ ያካፈላቸው። እንግዲህ ይህ ሁሉ ሰውን ግርም እንዲል ያደረገን ውዛዜ ነበር። አልዋሽም፣ እኔም አስደምሞኛል። አሁን የምኖርበት ቤትና ሆቴልም ከወዶ አባቴ ቦርስ ያገኙት ንብረት ነው። እርግጥ በተወሰነ መልኩ አሳድሼዋለሁ፣ አስፋፍቼዋለሁ፣ ግን ያው ቦርስ ያገኘሁት ነው። እሺ ወንድሟ መሆንን ለሩት ለምን አልነገራችኋትም ታዲያ? እንዴት ብለን እንኳን እሷ እኔም መቋቋም አልቻልኩም እኮ። ግን እርግጠኛ ናቸው የሚስጥር አታውቅም አልኩት። በቀደም ሩት የነገረችኝ ትዝ ብሎኝ። ኧረ አታውቅም። እንደምታውቅ ቢያውቅ ምን ይሰማው ይሆን ብዬ አሰብኩ። ታዲያውን መንገሪያው ጊዜ አይመስልህም? አዎ በቀደም ከአጎቴ ጋር ስንነጋገርበት ነበር። አብረን ሆነን በቅርብ ልንነግራት አስበናል። በቅርብ መቼ? የፊታችን አርብ አንተም ብትገኝ ደስ ይለኛል። ካረበሽኳችሁ በጣም ነው ደስ የሚለኝ እኔማ። በቃ አርብ 8 ሰዓት እኔ ቤት እንዳትቀር። አይ አልቀርም። እንዴት እቀራለሁ አልኩ። እውነቴን ነበር። እንዲህ አይነት አጓጊ ጉዳይ ተገኝቶ እንዴት ይቀራል? ግን ፈርቻለሁ እባክህ አለኝ። ድንገት ውይይታችን ጨርሰን ተሰናብቼው ለመሄድ በዝግጅት ላይ እያለሁ። እንዴት? ምኑን ያስፈራ? ላለፉት 8 ዓመታት እኮ ከሰላሜ ጋር አውርተን አናውቅም። ከሌላ ሰው ጋር ስታወራ ድምፅ እሰማለሁ እንጂ ከኔ ጋር የሆነ ነገር ብላኝ የሆነ ነገር መልሼላት አላውቅም። እናውም ፊት ለፊት ተቀምጣ ቃላት እንደምንለዋወጥ ሳስብ በጣም ፈራለሁ። አይዞን፣ ግን እሷ ተስማምታለች? እንግዲህ አጎቴ ነው ተስማምታለች ያለኝ። ሁለታችንም ላለፉት ወራቶች ከአንተ ጋር ማውራታችንና ያለፈ ታሪካችን መከለሳችን እርስ በርስ ለመነጋገር እንድንወስን ሳይረዳን አልቀረም። አመሰግናለሁ አለኝ። ከእሱ ምስጋና ማግኘት ያልጠበቅኩት ነው፣ ደስ አለኝ። ለማንኛውም ተሰናብቼው ከቤት ወጥቻለሁ።
አንዳንዴ ሞጫ በሌለው ጨለማሽ ውስጥ ተጠለን በራብ ሰውነታችን ቢጠወልግ በውሃጥም ጉሮሯችን ቢሰነጣጠቅ ጸጉራችን ቢረክፍ አይናችን ቢደበዝዝ ተስፋችን ግን መጨለም የለበት ምክንያቱም እስትንፋሳችን ልትቆረጥ በመጨረሻው አሽራፊ ደቂቃ የሚታደገን ታምራይ መልአክ ከመናመልከው አምላካችን ሊላክልን ይችል ይሆናል የጊዜን ስለት ንጻሪም በተመለከተ ትክክለኛው ትርጉም ግልጽ ብሎ ይገባኝ በእነዚህ ለቀን ውስጥ ነው እቺ አርብ የምትባለው ቀን አልደረሰ ብላኝ እንዴት ቃጥቼ እዚህ ሰዓት ላይ እንደደረስኩ እኔኛም አውቀው ለማንኛውም አሁን ወደ ኃይሌ ቤት እየሄድኩ ነው ደርሼ ያጥሩን በራፍ መጥሪያ ሰጫን እንደ በፊቱ የከፈተልኝ ጋሽ ጣሶ ሳይሆን ሌላ ወጣት ዘበኛው ነው አልፌው ገባው የሳሎኑ በራፍ ክፍት ነው ቀድሜ የምደርሰው እኔ እንደምሆን ነበር የገመትኩት ምክንያቱም ገና ሰዓቱ ለስምንት ሩብ ጉዳይ ነበር ግን የመጨረሻው ሰው ነበር ሁሉም ቀድሞኝ ሳሎኑ ሞልቶታል እስኪ ስለ ሳሎኑ ድባብ የተወሰነ ነገር ልበላችሁ ልክ ስገባ በግራ በኩል በፊት ያልነበረ ሰፊና ግዙፍ ጠረጴዛ ይታያል በዛ ግዙፍ ጠረጴዛ ላይ በግምት ከ30 የማያንሱ ወጣወጥ ጥብሳ ጥብስ አትክልቶች የተቆራረጡ ዳቦች እንጀራ ቆጮ በቃ ምንም የምግብ ዘር ይቀራ አይመስልም ተደርድሯል ከዛ አልፋቹ አይናቹን ወደ ማህል ስትልቁ ግዙፉ ሶፋ በሰዎች ተከቧል ጋሽ ጣሰው ፕሮፌሰር ሩት ኃይሌና አንድ ያልጠበቁት ሰው ፕሮፌሰሩ ጓደኛዬ ብሎ ያስተዋወቀኝ ሰው ያቶ ዮሴፍ ለሁሉም በየተራ ሰላምታ ሰጥቼ ተቀላቀልኳቸው እንግዲህ ያንተን መምጣት ነበር የምንጠብቀው አሁን ከሁሉም በፊት ምሳችን ነብላ አለና ከተቀመጠበት ቀርሞ ተነሳ ኃይሌ ዛሬ የተለየ አይነት አለባበስ ነው የለበሰው እርግጥ ሁሉም ከወትሮ የተለየና የደመቀ አለባበስ ነው የለበሱት ኃይሌ ግን እኔን በተለየ ሁኔታ አስደምሞኛል ከሱፍ በስተቀር ሌላ ልብስ ለብሶ ሳይው ዛሬ መጀመሪያ ነው ነጭ የባህል ልብስ በላዩ ላይ ጃኑ ነጠላ ጣል አርጎበታል በግራ እጁ ጭራ ይዞ ይታያል በሱ መሪነት ወደ ምግብ ጠረጴዛው ተንቀሳቀሰ እንግዲህ ስለመሳው ሂደት አልነግራችሁ ምክንያቱም በዚህ ሰዓት ጥጋብ ላይ ያላችሁ ብርቅ ነው እንዴ ታዲያ እንዳትሉኝ የሞሮሙራችሁ ያላችሁ ደግሞ ምን ነው ራባችንን ታባብስብናል ብላችሁ እንዳታማሩኝ ስለምፈልግ ዘልዩአለሁ 9 ሰዓት ተኩል ላይ ሁሉም መመገቡን አጠናቆ እጆቹን አጸዳርቶ የመረጠውን መጠጥ ፊት ለፊቱ በማስቀመጥ ለዕለቱ ዋና ፕሮግራም ዝግጁ ሆኗል የመድረኩ ዋና መሪ ፕሮፌሰሩ ናቸው ጀመሩ ሁላችንም እዚህ ቦታ ለምን እንደተሰበሰብን በመጠኑም ቢሆን ግንዛቤ ያላችሁ ያስባለሁ እኔ ሩት ኃይሌና አቶ ጣሰው በዚህ ዛሬ በመናወራው ታሪክ ዙሪያ የራሳችን ድርሻ ያለን ሰዎች ነን ወደኔ ዞሩና አንተ ደግሞ ይሄንን የኛን ታሪክ ለማውራት ስትከታተልና ስታጠና የነበርክና ሁላችንም ምናከብር ልጃችንና ወንድማችን ስለሆንክ እዚህ ቦታ ላይ መገኘት ይገባል ብለን ስላሰብን ነው የጋበዝን ጓደኛ ዮሴፍ ደግሞ የቤተሰቡ የረጅም ጊዜ ወዳጅ እንደመሆኑ መጠን እንደታዛቢም እንደመካሪም ቢኖር መልካም ነው ብለን ነው የጋበዝነው ስለዚህ ወደ ዋናው ጉዳይ ይገባለው ዛሬ ሁላችንም ለዘመናት በውስጣችን ደብቀንና ሸሽገን ያኖርነውን ሚስጥር በግልጽ እንነጋገራለን ይሄ ዛሬ አንዳችን ለአንዳችን የምንነጋገረው ሚስጥር ምናልባት በቀጣይ ህይወታችን ላይ ምን አይነት ለውጥ ሊያመጣ እንደሚችል በሂደት እናያለንና መጀመሪያ የምናገሩን እድል መሰጠው ለኃይሌ ነው ብለው መድረኩን ለቀቁለት ኃይሌ ከተቀመጠበት ተነሳ ጉሮሮውን አጸዳዳ ምናልባት ይህን ነገር መናገር ያለብኝ ከብዙ ጊዜ በፊት ነበር ግን ፈርቼ ቢሆን በተለያዩ ሌሎች ምክንያቶች እስከ ዛሬ በውስጥ ያፍኝ ስቃጥልና ስለበለም ኖሬያለሁ አለና ንግግሩን ገታ አድርጎ ወንበሩን ለቆ ተንቀሳቀሰ ወደ ሩት ተጠጋ ስሯ ሲደርስ ተንበረከከ ግን አልነካትም ቅርበቱ ክፍተት ነበረው እሷ ፈጣ በመገረም እየተመለከተችው ነው እኛም እንደዛው ሰላሜ ትዳራችንን ያፈረስኩት ስለጠላሁሽ ወይም ካንቺ ጋር መኖር በቅቶኝ አይደለም እናስ አለችው ፍርጥም ብላ ወላጆቻችን ሰርተውት በነበረ ስተት የኛ ትዳር መቀጠል ስለማይችል ነበር ፈሪ ስለሆንኩ እንጂ የኔና ያንተን ትዳር ለማፍረስ የሚችል ምንም በቂ ምክንያት በዚህ ምድር ላይ ሊኖር አይችልም ምክንያቶች ሁሉ ከኛ ፍቅር በላይ ጥንካሬ ሊኖራቸው አይችልም ነበር የኔ መቤት አልገባሽም እኔ የጣሰው ልጅ አይደለም ማለቴ እርግጥ ጣሶ አሁንም መሞዱ አባቴ ነው ግን በስጋ የወለዱኝ አባትሽ ናቸው አባትሽ እኔም አባት ናቸው እህቴ መሆንሽ እውነታን ሳውቀው ነው ትዳራችን ላፈርስ የቻልኩት ኤይ ሲነግራት ከኔ በስተቀር ቤት ውስጥ ያሉ ሰዎች ሁሉ ኃይለኛ ማዕበል ትልቅ ነውጥና ከፍተኛ ድንጋጤ ጠብቀው ነበር ሩት ግን ምንም የሰማች አትመስልም ምንም አይነት የስሜት ለውጥ አልታየባትም ያልኩሽን ሰምተሽኛል ሰላሜ እኔ ወንድምሽ ነኝ
ወንድሜም ሆነ አጎቴ ስፈልግ አባቴም ሆነ ምንም ብትሆን ግድ የለኝም። የኔ ፍቅር ከዚህ ሁሉ በላይ ነው። ግን አንተ ባሌነ ልትቶኝ አትችልም። አንቺም ሚስጥሩን በወቅቱ ብታውቂ ኖሮ እኔ ወሰንኩትን ውሳኔ ነበር የምትወስኙ። አይ አልወሰንም ነበር። ተይ ተወሰኝ ነበር እንጂ እኔ አንተ ከማወቅ ከሶስት ዓመት በፊት ወንድሜ እንደነበር ካውቅ ነበር። ከመጋባታችን ከአዲስ አበባ ከመጥፋታችን በፊት ጀምሮ አውቅ ነበር። አፈረጠች። እ ምን አልጨረሰውም ባይሌ ፊት ለፊቱ አንድ ተንበረከከ። ራሱን መቆጣጠር አቃቶ መሰለኝ ሽርተት ብሎ ወለሉ የተዘረፈጠ። ቶሎ ብዬ በአቅራቢያው ስለነበርኩ እንዳይወድቅ ደገፍኩት። ፕሮፌሰር ጣልቃ ገብቶ መናገር ጀመሩ። የእውነት ከመጋባታችሁ በፊት ታውቂ ነበር? አዎ አውቅ ነበር። እና ነገሮች ሳይወሳሰቡ ማቆም እኮ ትችይ ነበር። እኔ ነገሮች ተወሳሰቡ አልተወሳሰቡ ጉዳይ አይደለም። እኔ ከሃይድሻ ጋር በአንድ ጎጆ ውስጥ ኖሬ በአንድ አልጋ ላይ ማደር እስከቻልኩ ድረስ ምድር ጠቅላላ ለምን ጋንም አትሆንም ጉዳይ አይደለም። ኃይሌን እንደምንም ከተዘረፈጠበት ደግፍ ያስነሳውትና ሶፋው ላይ ተረጋግቶ እንዲቀመጥ አደረኩት። ሩት ትክክል አልሰራሽም አሉ ፕሮፌሰሩ በቅሬታ። ቆይ ከፍቅሬና ከወንድሜ የቱ ይበልጥብኛል? እኔ ወንድሜ የሆነውን ኃይሌን ግድዬ ፍቅሬ የሆነውን ኃይሌን አርነት ማውጣት ነው የምፈልገው። እሺ ይሁን፣ አሁን ደግሞ የኔ ተራ ነው። ያው መቼስ ይሄ አሁን የምነግራችሁ ነገር ለመናገር ለአመታት አስቤበታለሁ፣ ተጨነቅያለሁ፣ ግን አልቻልኩም ነበር። ዛሬ ግን የቁርጥ ቀን መጥቷል። ሩቴ እንደምታውቂው እናትሽ አባትሽን ስታገባ በእድሜ በጣም ልጅ ነበረች። ያገባችውም በቤተሰቦቿ ግዳጅ እንጂ በእሷ ፈቃድ አልነበረም። ግን አንድ ሚስጥር ልነግራችሁ እፈልጋለሁ። እናትሽ አባትሽን ከማግባቷ በፊት ጀምሮ በጣም አፈቅራት ነበር። ምን? አንተ አጎቴ የኔን እናት? አዎ በጣም ነበር ማፈቅራት። ለዚህ ደግሞ የሁለታችንም የልጅነት ጓደኛ የነበረውና አሁንም በማዕከላችን በአንድነት የሚገኙ ዮሴፍ ምስክር ነው። አባትሽን ስታገባው በጣም ተበሳጭ ነበር። ሰርጉ ላይም አልተገኘውም ነበር። እሺ አለሽ ገርሟት። በዚህ መሃል የኃይሌ ሞባይል ተንጨረርና ሁለታችንም ከተመሰጥንበት አናጠብን። ኃይሌም ከደነዘዘበት እንደ መባነን አለና የሚጠራውን ስልክ ሳያነሳው ዘግቶ ከመቀመጫው ተነሳ። ይቅርታ አጎቴ፣ ለተወሰነ ደቂቃ ላቋርጥ ነው አለና በቅርብ ርቀት ካለ ጠረጴዛ ላይ የሚታየውን ላፕቶፕ አነሳና ወደኛ ተመልሶ ከፈተው። ኢንተርኔቱን ኮኔክት አድርጎም ስካይፕ ከፈተ። ላፕቶፑን ለሁለታችንም እንዲታይ አስተካከለው። ወዲያው አንድ ወጠምሻ መሳይ ጠይም ጎልማሳ ሰው የላፕቶፑን ስክሪን ሞላው። ወይኔ ወንድም ጋሽ አለች ሩት ወደ ስክሪኑ ይበልጥ እየተጠጋች። ሃይ ሲስተር፣ እንዴት ነሽ? አጎቴ ኃይልሻ ጋሽጣ ሰውላችሁንም ሰላም እያልኩ ነው። ሁላችንም እጃችን እያወዛወዘን ለሰላምታ አጸፋውን መለሰን። ሩት ቀጠለች። ወንድሜ በጣም ነው የናፈከኝ። በጣም አይዞሽ፣ ልመጣልሽ ነው። የእውነት ደስቷ ልትቆጣጠሩ አልቻለችም። ከአስር ቀን በኋላ እንመጣለን። እንመጣለን ወንድም ጋሽ ትሁቴስ? አብረን እንመጣለን አለና ፊቱን ወደ ጎን መለሰ። ነይ ዘመዶችሽን አናግሪ። አንድ የአረብ ልጅ የምትመስል ድንቡሽቡሽ ታዳጊ ልጅ ከደረጀ ፊት ስክሪኑ ሞላችሁ። ልጄ፣ የኔ ልጅ፣ እንዴት አድርገሻል ልጄ? የምትሆኑና የምትናገረው ጠፋት። ሩት ከመቀመጫዋ ተንሸራታ ወለሉ ላይ ተንበረከከችና ወደ ስክሪኑ ይበልጥ ተጠጋች። መዳፏ ወደ ስክሪኑ ልካ የልጇን ፊት ለመዳበስ ሞከረች። እንቧ ያለ ፍቃድ ይንጠባጠባል። አክስቴ ለምን ታለቅሻለች? አለቻት ሕፃኗ ከወዲያ። እኔ ወድሻል፣ አጎቴንም ይወዳል፣ ሁሉን ይወዳል አለች በተኮላተፈ አማርኛ። እኔ እናትሽ በጣም ወድሻለሁ ስትላት፣ አንቺ አክስቴ እኔ እመጣለሁ አንቺ ጋር እያለች በተኮላተፈ ጣፋጭ አንደበቷ ትመልስላት ነበር። ነይልኝ ልጄ ነይልኝ፣ እንዲህ ስትላት ወደ ኃይሌ ደግሞ ዞር ብላ አጎት አለችው። እይቷን አስተካክላ ሀይቱቴ እኔ ስመጣ ሀገር ያስጎበኛል አይደል? ሁሉ ነገር ያሳያል አይደል? ስትል ነበር የጠየቀች። አንቺ ብቻ ነኝ እንጂ ሁሉንም አሳይሻለሁ፣ ጠቅላላ ኢትዮጵያን አስጎብኝሻለሁ የኔ ጣፋጭ አላት። እሺ ባይ አለች እጆቿን ለስንብት እያውለበለበች። ሩት ልትሰናበታት አቅሙ አልነበራትም። እየተንሰቀሰቀች ከተንበረከከችበት ተነስታ ወደ መታጠቢያ ክፍል ገባች። ተረጋግታ ለመመለስ ከአስር ደቂቃ በላይ ፈሽቶባት ነበር። ሌሎቻችንም እሷ እስክትመጣ ድረስ እስክትቀላቀልን በዝምታ ስንጠብቃት ነበር። ተረጋግታና ፊቷን ተጣጥባ በመመለስ ቦታዋን ይዛ ከተቀመጠች በኋላ አያድል ኃይልሽ፣ ይሄ ሚስጥር ብለን ለምትለፈልፍለት የማይረባ ታሪክ ብለ ይችን የመሰለች ልጅን እንዳሳጣኝ
ለሞኑ የገዛ ልጅ አጎቴ ስትል ምን ይስማል? እኔ በበኩሌ አክስቴ ስትልኝ የሆነ ጦር በጉሮሮ ይሰነቀሩብኝ አይነት ስሜት ነው የተሰማኝ። ኃይሌ ባዘን ግንባሩን ወደ ምድር አቀርቀሮ የምትለውን ከመስማት በስተቀር ምንም መልስ ሊመልስላት አልደፈረም። እንግዲህ ወደ ውይይታችን መለስና ካቆምኩበት ልቀጥል አሉ ፕሮፌሰሩ በቤቱ ያረበበው የመደበስ ስሜት ወደ ሌላ አቅጣጫ ለመመለስ። ቀጥል አጎቴ ቀጥል አልችሩት ቀጠሉ። ቀደም እንዳልኳችሁ እናትሽን አፈቅራት ነበር። ያው ከዛ ነገሮች በዛ አይነት ለረጅም ጊዜ ከቆዩ በኋላ እኔ ለትምርት አሜሪካ በርኩበት ጊዜ መታመሟን ሰማው። በዚህም በዛም ብዬ አባትሽን አሳምኝ ወሰርኳት። በወቅቱ ያንን ያደረኩት ምንም ማስብ ያልነበረ ያው ከውስጥ ያፈቅራት ስለነበር እንድትሰቃይብኝ ስለማልፈልግ ነበር። ግን እኔ ጋር በቆየችበት ረጅም ጊዜ ውስጥ አንድ ላይ አንድ ቤት ስንኖር በተፈጠረ መከራረብ በስተመጨረሻም ቢሆን ፍቅር ጀመር ስትል ያው ፍቅር ጀመርና የልጅነት ፍቅሬን አባትሽ እንደቀማኝ ነበር ማስበው ቂም ይዤበት ነበር። ከዛ አጋጣሚውን ሳገኝ መልሼ ነጠቅኩት ተበቀልኩት። እናቴ ድሮ ማንንም በቀላሉ የሚወስዳትና የሚጥላት ደካማ መሆኗን አቀሉ። በፍጹም እናትሽ ደካማ አይደለችም። እናትሽ ብልህና ድንቅ ሴት ነች። እና በግንኙነታችን አንቺን ጸነሰች። ወደ ሀገር ቤት ስትመለስ የሁለት ወር እርጉዝ ነበረች። አንቺን በማጸኗ ይዛ ነበር። እኔን እንዴት አንተ አባቴ ነህ? ጠየቀች። አው ልጄ እኔ አባትሽ ነኝ። ከተቀመጠችበት ተነስታ ቆመች። ከት ብላ ሳቀች። የሚገርም ቤተሰብ ነው ያለው። የሚገርም ግን ለውጥ የለው። መልሳ ተቀመጠች። እንዴት ለውጥ የለው? አንተ እስከ ዛሬ አጎቴ ነበርክ። አጎቴም ሆነ በጣም እንደምወድ ታውቃል። ዛሬ አባቴ እንደሆንኩ ስለተረዳው ይበልጥ ላፈቅር አልችልም። ይሁን ልጄ፣ ግን እናቴን ይበልጥ አሏት። እንዴት እንዲህ? ታይ ታይ እንጂ እናትሽንማ እንዲህ ልትወቅሻታችም። እስካሁን ምንም ያልተናገሩትና በዝምታ ሲታዘቡ የነበሩት አቶ ዮሴፍ ናቸው ጣልቃ ገብተው በንዴት የተናገሩት። ለምን አልችልም? መለሰች የፈጠጠ አይኖቿን አተኩራባቸው። እናትሽ እንደምትያት አይነት ሰው አይደለችማ። እናትሽ ለአንቺና ለወንድምሽ ስትል በህይወቷ ምን መስዋዕት እንደከፈለች ማንም አያውቅም። ማንም እርሱ ያውቃል ነው እንዴ? ሩት፣ ዮሴፍ እኮ ለእናትሽ ከህፃንነቷ ጀምሮ የልብ ጓደኛ ነው። ሚስጥረኛ ድጋፍ ሰጡ ፕሮፌሰሩ። አይ ጓደኛማ አይደለሁም። እኔ ለእናትሽ የእድሜ ዘመን ፍቅረኛ ነኝ። እናትሽ በእድሜ ዘመኗ ሁሉ ከእኔና ከልጆቿ በስተቀር ሌላ ሰው አፍቅራ አታውቅም። በዚህ ጊዜ እቤት ውስጥ ያለው ሰው ሁሉ ብድን ነበር የሆነው። የሆነ መብረቅ ነው ፊት ለፊታችን የፈነዳው። ከሁሉም በላይ የፕሮፌሰሩን መደንዘዝ የሚስተካከል የለም። አልገባኝም፣ ምን እያልክ ነው ዮሴፍ? አቶ ዮሴፍ ጎናቸው የነበረ ቀድመ ማናቸውም ያላስተዋሉም ተለቅ ያለ ቦርሳ ወደ ራሳቸው በመሳብ ከፈቱና ማአት በቀላሉ ለመቁጠር የሚያስቸግሩ አሮጌና የተሻሹ ፖስታዎች ወጡ። እነዚህ የምታያቸው ፖስታዎች እኔና የሩት እናት በእድሜ ልክ የተለዋወጥናቸው የፍቅር ደብዳቤዎች ናቸው። በቁጥር 153 ናቸው። 105ቱን እኔ ለእሷ የጻፍኳቸው ደብዳቤ ሲሆኑ 48 ደግሞ እሷ ለእኔ የጻፈቻቸው ናቸው። ልትሞት አንድ ወር ሲቀራት ነው ሰብስባ ይላከችልኝ። እዚህ ላይ የፍቅራችን ጥልቀት ምን ያህል እንደሆነ ያሳለፍናቸው የፍቅር ጊዜያቶች፣ ናፍቆታችን፣ ህመማችን፣ አንቺን የተመለከተ ሙሉ ታሪካችን ያለበት ደብዳቤዎች ናቸው። ይቅርታ፣ ዛሬ ሁላችንም አንዳችን ከአንዳችን ብሎም ከራሳችን የደበቅነው ሚስጥር የምናፈርጥበት ቀን ነው። አብርሃም፣ ይህ ታሪክ ከሁሉም ሰው በላይ አንተን ይጎዳል ብዬ አስባለሁ። ለዚህም ይቅርታ ጠይቃለሁ። የሩት እናትንም ምን ያህል ታፈቅራት እንደነበር አውቃለሁ። እውነቱን ልንገር፣ እሷ ግን አፍቅራ አታውቅም። ምን እየቀባጠርክ ነው? እየቀባጠርኩ አይደለም ወንድምህ። የቀማው ያንተን ሳይሆን የኔን ፍቅር ነበር። እኛ በዛን ወቅት ብዙ ብዙ ነገር ቃል ተገባብተን ነበር። ብዙ ብዙ የፍቅር ቃል ኪዳን ተለዋውጠን ነበር። በየአድባራቱ ሄደን በምናመልከው አምላክ ፊት አልተውሽም አልተውም ተባብለን ተማምለን ነበር። ይህንንም ማረጋገጥ የፈለገ እነዚህን ደብዳቤዎች አንብቦ መረዳት ይችላል። ግን ያ ወንድም እንደዛ ሲያደርግ ሁለት ምርጫ ነበር የመጣልኝ፣ ወይ ራሴን ማጥፋት ወይ ደግሞ ብን ብዬ ከሀገር መጥፋት። ሁለተኛውን አደረግኩ። በስደት ዓለም እሷን የረሳው መስዬ በየቀኑ እያለምኳትና እየናፈኳት ለአመታት ኖርኩ። ከዛ እድሜ ላንቴውንና ወዳለሁበት አሜሪካ አምጥታ አገናኘን። ተዚህ ላለ አንተ በወቅቱ እየሰራ የነበረውና የምትማረው እኔ በማርፍበት ሰዓት ነበር። እና የተነጠቅነውን ፍቅር በነፃነት እንቋደስ ነበር። ህይወት ለዘመናት የበደለችን በጥቂት ጊዜ ውስጥ ለማካካስ የተሻለን ያልጣርን። ግን ሳናስበው ችግር ተከሰተ። ጸነሰችብኝ። ግራ ገባኝ።
እናስወረደም ወከረን ነበር ግን ለህይወቱ አደገኛ ነው ሲሉን ተው ነው እዛ በቃ ሁሉን ነገር ተታ ከኔ ጋር እንድትኖር እንድንጋባለም መንቋት አቶ ዮሴፍ ያወራሉ ለቤቱ ኮሽታል በሆናል ሁሉም በእያሉበት ሐውልት መስለውና አፋቸውን ከፍተው በድንዛዝ ያደመጡ ነው ያሉት እናትሽ አልተስማማችም ለኔ ስትል መላለምን ልትተው እንደምትችል ግን ደግሞ ልጇ ደረጃን እስከመጨረሻው ልትተው እንደማትችል አስረድታ እንቢ አለች እኔም ማደረገው ጠፍቶኝ ነበር እሷ ግን አንድ ሐሳብ አለኝ አለችና ከሳምንት በኋላ ያደረገችው ነገር ነገረችኝ ፕሮፌሰር ከሩት እናት ጋር ግንኙነት የፈጸማችሁት ለሁለት ቀን ብቻ ነው አይደል በተሰበረ ልብ ግንባራቸውን በመነቅነቅ ትክክል እንደሆነ ፕሮፌሰር አረጋግጦለት ከዛ ከሁለት ሳምንት በኋላ አረገዝኩ አለች አይደል አዎ ትክክል ነው ከዛ በሁለተኛው ወር ወደ ሀገር ቤት ላካት እኛ ማርገዟን ያወቀነው በ15ኛው ቀን ለሌላ ህክምና ወደ ሆስፒታል ይዣት በርኩበት ጊዜ ነበር ካንተ እንዳረገዘች ለማስመሰል ለምን እንደፈለገች አልገባኝም ምናልባት ነገሮች ወደ ሀገር ቤት ስትመለስ ወንድም አቆ ችግር ከተፈጠረ ያው የገዛው ወንድም ነው ብላ አፍ ለማስያዝ አሰበ ይመስለኛል እና አሁን የዚህ ሁሉ ታሪክ ማጠቃለያ ምንድነው ሩት ነች በጉጉትና በስጋት ተቀስፋ የጠየቀችው የዚህ ታሪክ ዋናው አስኳልማ አንቺ እኔ ልጅ መሆንሽ ነው አባትሽ እኔ ነኝ ያረፍተ ነገር ከሰውየው አንደበት እንደወጣ ኃይሌ ከመቀመጫው ሲነሳ ሩትም ከዛኛው ጥግ ተነስተ ተመሳሳዩን ስታደርግ አንዳቸው ወደ አንዳቸው ሲሮጡ አው አንደኛው በሌላኛው ቀፍ ገቡ ከስር እግሮቿን አንድ ላይ አጣምሮ ያዘና ወደ ላይ አንጠለጠላት በፍቅር አንገቱ ስር ተሸጎጠች ጸጉሯን አንድ ላይ ይዟት የነበረ ጨር ተንሽራቱ ተፈታና ጸጉሯ ብትንትን ብሎ ተከሻው ላይ ተዘረገፈ የኔ ፍቅር አያ ወንድም ያደላህ አለች በሹክሹክታ ስለዚህ መልሰሽ ታገብኛለሽ መጀመሪያውስ አንተ ነህ እንጂ እኔ መች ፈታሁ አለችው እንባዋ ኩልል ያለ